በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በእያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ ወዳለሁ። ከእድሜያችን ይህንን ቀን ሰዓት ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙሃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለራማው ልዑል ለቅዱስ ገብርኤል መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። የቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይህንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ቴሌኮም ከሆነ ካለም የምትፈትሹበት የምታባረሩበት የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም ጠይቃችኋለሁ። በሁለተኛ ደረጃ ደግሞ ይህንን ጸበል ጸዲቅ በየዕለቱ እያዘጋጀው ሳቀርብላችሁ እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምዕመናን ሼር በማድረግ ራሳችሁም ላይክ በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ ሰብስክራይብ በማድረግ እንድታገዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከህይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋለሁ። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ ቴንኪዩ የሚለውን ባተን ስትጫኑ እንግዲህ አገልግሎቱ መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት ዛሬ የመጀመሪያውን እህት አስተናግዳለሁ። በጽሞና እንድታዳምጡት እፈልጋለሁ። እንዲህ አይነት ምስክርነት ከሁላችሁም እጠብቃለሁ። ስልክ ቁጥሬን አስቀምጥላችኋለሁ። በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እህቶቼ፣ ወንድሞቼ፣ ኢትዮጵያኖች፣ ኤርትራውያኖች እንደምን አላችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እኔ አሁን ወደዚህ ምስክርነት ለመስጠት ነው የመጣሁት። የቅዱሳን ዝክር መከታተል ከጀመርኩኝ አንድ ወር ሆኖኛል። ወንድሜን ያየሁት በቋንቋ አይነሽ ሚዲያ ላይ ነበረ እና እዛ ላይ ሲያወራቸው እኔ ዩቱብ አለኝ የቅዱሳን ዝክር እዛ ላይ አስተላልፋለሁ ምናምን ሲል
እንዴ ለምን ሄጄ ያላዳመጥን ብዬ እዛ ላይ ሄጄ ሰብስክራይብ አድርገው መከታተል ጀመርኩኝ። አንድ ወር ሆነኛል መከታተል ከጀመርኩኝ። ወንድማችን እግዚአብሔር ጸጋውን ያብዛልህ፣ ይህንን እድል ደግሞ ስለሰጠኸኝ አመሰግናለሁ። ዛሬ የመጣሁት ምስክርነት ለመስጠት ነው። የእመቤት የድንግል ማርያምና የቅዱስ ገብርኤልን ቅዱስ እግዚአብሔር ቅዱስ አያል አፍ አንደበቱ ነኝ። እንግዲህ ስናገር የፐብሊክ ስፒክ ኤክስፒሪየንስ የለኝም። እንግዲህ አሁን ምስክርነቴን ልጀምር። መጀመሪያ ቅዱስ የሚናገረው እግሬ ላይ ማለት ነው ቆይቷል። አንድ 78 ዓመት ይሆናል። እግሬ ላይ ታፋዬ ውስጡ እንደ ቋቁቻ የሚመስል ጥቁር ነገር ወሮኝ ነበር ወጥቶብኝ፣ እና ምን ሆኜ ነው ብዬ በጣም ደነገጥኩኝ። ባሌ ራሱ እንዲህ ምንድን ነው ምናምን ብሎ ባሌ ራሱ እንደ እንትን አለ ተጸየፈ፣ ምን ሆነሽ ነው ምናምን፣ ምንም ከየት መጣ ሳይባል ማለት ነው። ከዛ ሐኪም ቤት ሄድኩኝ፣ ክሬም ተሰጠኝ። በቃ ክሬም ቀባለሁ ምናምን ምንም ለውጥ የለውም። በኋላ ላይ እህቴ ነበረች እዚህ እሷ እንትን ሰጠች፣ እምነት ሰጠችኝ እና እሱን አቡነ ዘበሰማያት ደግመሽ ተቀበያለች። ከዛ እሱን አቡነ ዘበሰማያት ደግሜ አንድ ቀባሁትኝ። ከዛ በስንተኛው ቀን ጠፋ፣ ድምፅ ማወቁ ጠፋ እና በጣም ገረመኝ። እንዴት እምነት ምናምን ትዝ አላለኝ። ምን የቀጠፈ ወደ ዶክተር የሄድኩት እና በዛ ጠፋልኝ። ይቅርታ ስሜን ያስተዋወቅኩኝ አይመስለኝም። መንበር ራጎ ይልባላለሁ። መኖረው ኖርዝ አሜሪካ ውስጥ ነው። ይቅርታ በጣም። ሌላው ደግሞ የተደረገልኝ ፈተና ነበረኝ፣ የትምህርት ቤት ማለት ነው። ትምህርቴን ጨርሼ ምን ብዬ መጨረሻ ላይ ላይሰንስ ኤግዛም የሚባል ነገር አለ፣ እሱን መጻፍ ነበረብኝ። ያው ይህንን ያደረጋችሁ ሰዎች ታውቁታላችሁ እንግዲህ ፕሮሰሱ። ኤግዛሙ ከባድ ነው በጣም። የሁለት ሰዓት ፈተና ነበር መሰለኝ፣ ባለሳሳት ትንሽ ረዘም ብሏል ጊዜው፣ ቆየት ብሏል። ከዛ እሱን ፈተና ለመጻፍ በደንብ ተዘገጃጅቼ ምን ብዬ እውነት ለመናገር ምን እንደምዘጋጅም አላውቀው ነበር፣ ምክንያቱም ፈተናው በጣም ከባድ ነው። ከዛ በኋላ ሄድኩኝ ወደ ፈተና ቦታ፣ ገባሁኝ፣ ጀመርኩኝ ፈተናዬን ማለት ነው። ኮምፒውተር ላይ ነው እየሰራው መጨረሻ ላይ ኮምፒውተሩ ኦፕሽን ይሰጣል። ብሬክ መውሰድ ትፈልጊያለሽ ወይስ ቆይተሽ መቀጠል ፈተናሽ ነው የምትፈልጊ የሚል ኦፕሽን ይሰጣል ሁሉ። በኋላ እኔ ብሬክ መውሰድ ትፈልጊያለሽ ሲለኝ አዎ እፈልጋለሁ ብዬ ክሊክ አድርጌ ወጣሁ። ከዛ የት ነው የሄድኩትኝ? ቀጥታ ወደ ሽንት ቤት ነው የሄድኩት። ሽንት ቤት ሄጄ በሩን ዘጋሁና ተንበርክኬ እመቤቴ ማርያም ወላዲተ አምላክ ይህንን ፈተና አስወጪ፣ በቃ ይህንን ፈተና አልፌ ተገላግዬ አሳየኝ መብርሃን ብዬ ለምኛት ሽንት ቤት ውስጥ አንድ አቡነ ዘበሰማያት ደግሜ ሄድኩኝ። ፈተናዬን ጻፍኩኝ፣ ጨረስኩኝ ማለት ነው። ይሄ ፈተና በጣም ስትረስፉል ፈተና ነው። እውነት የተፈተናችሁ ሰዎች እንግዲህ ለላይሰንሳችሁ የተለያየ ስራ ላይ ያላችሁ ታውቁታላችሁ። እና እኔ ያው እዚህ ሀገር ስኖር እንግዲህ ያው ኢሚግራንት ነኝ፣ እንግሊዘኛ ደግሞ ሰከንድ ላንጉቼ ነው። ያው እንደነሱ አንሆንም፣ ግን እውነት ለመናገር እዚህ ሀገር ያሉት ራሱ ነጮች ማለት ነው ፈተናው ብዙ 5-7 ጊዜ የሚወድቁ አሉ። በጣም ከባድ ፈተና ነው። እና እኔ ያኔ እግዚአብሔር ይመስገን ፈተናውን ተፈተንኩኝ። ከዛ በኋላ በስንተኛው ቀን ኢሜይል ደረሰኝ ማለት ነው፣ ኮንግራቹሌሽን ፈተናውን አልፈሻል የሚል። በቃ ባለሁበት ቦታ እውነት ነው የምላችሁ በጣም ስትረስ ሆኜ ስለነበረ በቃ አለቀስኩኝ። የደስታ እንባና እመቤቴ ማርያምን አመሰገንኳት። እመቤቴ ማርያም በህይወቴ ውስጥ ብዙ ነገር አድርጋልኛለች፣ በጣም ብዙ። ያው አሁን እንግዲህ የምናገረው የማስታውሰው ነው እንግዲህ እንጂ እኔ ብዙ ነገር ተደርጎልኛል እግዚአብሔር ይመስገን። እንዳላበዛባችሁ አንድ ደግሞ ሌላ ምስክርነት የምሰጠው አሁንም የእመቤቴ ማርያም ምስክርነት ነው። አንድ ጊዜ ምን ሆነ መሰላችሁ? እናቴ በጣም ታመማለች። ከዛ በጣም ታመመች፣ በቃ በጠና ታመመች። ከዛ ምን ተባለን እኛ እዚህ እህቶቼ አሉ፣ ከዛ መምጣት አለባችሁ እናታችሁ በጣም በጠና ታማለች አሉን።
ከዛ እሺ ብሎ ሁሉም ሄደ። እኔ ግን መሄድ አልቻልኩ። ምክንያቱም በዛን ሰዓት ነው እርጉዝ ነበርኩኝ። የመውለጃ ሰዓት የተቃረበው ወራቶች ይገጥማል እና እንዴት ብዬ ነው ፕሌን ውስጥስ ፕሌን ላይ ስንሰቀለው አልችልም ነበርና በጣም ተረበሽኩኝ። በጣም ጨነቀኝ። በቃ ምን ላድርግ? ያው የእናት ነገር ታውቃላችሁ ብላችሁ ከዛ ውስጤ ተረበሸ። በቃ ወጀብ ወጀብ ማዕበሉ ምኑ በቃ ጭንቅላቴ ሁላ እንትን አለ። እንዴት እናቴ ሳላያት አይደለም ሳላያት ልትሞት ነው። መቅበርም ምንም አልችልም። ከዛ በኋላ ምንድን ነው ያደረግኩት? ቀጥታ የእመቤቴ ማርያም ስዕል አለ ቤቴ ውስጥ። ከስር ቀይ ቀሚስ ለብሳ ከላይ ሰማያዊያን ደርባ ልጇን አቅፋ ቀጥ ብላ ሙሉዋን የቆመ ቆማ ሙሉ ስዕሉ አለኝ እመቤቴ ማርያም። ምንድን ነው ያደረግኩት? ሄጄ ስዕሉ ስር ተንበርክኬ ስቅስቅ ብዬ ለቀስኩ። እመቤቴ ማርያም እናቴን ካየኋት ብዙ ጊዜ ሆነኛል። አሁን ደግሞ ሳላያት ልትሞትብኝ ነው፣ ድንግል ማርያም አትጨክኝብኝ ብዬ ለመንኳት። በቃ አንድ የምለምንሽ ነገር እናቴን በህይወት አቆይልኝ፣ አይኗን እንዳያት ሳትሞት አይኗን እንዳያት አድርጊልኝ። መብራ አንቺ ሁሉ ይቻልሻል፣ የጌታ እናት የኢየሱስ ክርስቶስ እናት ብዬ አለቀስኩኝ። ከዛ በኋላ እግሯ ስር ተንበርክኬ አልቅሼ ተነሳሁ። ጨረስኩ ጸሎቴን። ከዛ ጸሎቴን ስጨርስ ምንድን ነው የተሰማኝ? በቃ ውስጤ በጣም ተረጋጋ። የሆነ የተረባበሽኩት ወጀብ የነበረው ምኑ ምኑ ጠፋ። ውስጤ እርግዝግት አለ እና እግዚአብሔር ይመስገን የሆነ ጥንካሬ ተሰማኝ። ከዛ በኋላ የእህቶቼ ምዛ ናቸው እኔም ልጄን ወለድኩ ምናልኩኝ። በኋላ ላይ እናቴ ያኔ በጠና ታማ ነበረ። በቃ መሞቷ ነው ተብሎ እየተጠበቀች ነው። ከዛ እኔ ወለድኩ ምናልኩኝ። ከዛ በስንተኛው ቀን እናትሽ ድናለች የሚል ወሬ ሰማሁ። ስልክ ተደወለልኝ። በጣም ደስ አለኝ። በቃ ከዛ እሷ ራሷ ደወለችልኝ። በቪዲዮ ልጄን ማሳየኋት። በቃ ደስ አለኝ። ደስታው ለነግራችኋለች እና ታምር ነው። ልትሞት እየተጠበቀች እሷ ድና ብድግ ብላለች። እዛ እግዚአብሔር የተመሰገነ ይሁን። እኔም ልጅ ከወለድኩ ልጄን ከወለድኩ በኋላ ቲንክ 6 ወር ምናምን ቆይቼ ልጄን ይዤ ሄድኩኝ። እናቴን አገኘኋት በሰላም በጤና። በቃ በጣም ጤነኛ ሆና ነበር ያገኘኋት። እዛ በኋላ እንደውም ሀገርሽ ምትወስጁ አንዳንድ ነገር ግዢ ምናምን ብላ መርካቶ ይዛኛ አብረን ዞረ ገዛዝተን ምን ብለን በኋላ ላይ 2 ወር ምናምን ተቀመጥኩኝ። እንደዛ ነገር ከዛ ድጋሚ ታመመች። ከዛ ያው እዛ ሆኜ ያው እድልም አገኘሁ እሷንም ለማሳመን ምናምን። ያው እንግዲህ እግዚአብሔር የጻፈው ቀን አያልፍም። እናቴ ያለፈች ግን እግዚአብሔር ይመስገን አይኗን አይቻታለሁ፣ አብሬያት ሆኛለሁ። ለማሳመምም እድሉ ነበረኝ። እግዚአብሔር ይመስገን። ከእግዚአብሔር ደግሞ ከጻፈለት ቀን የሚያልፍ ሰው የለም። ግን መብርሃን አይኗን እንዳያት አድርገኛለች። ብዙ ሰዓት ተለያይተን ነበር በኋላ ላይ እና እናቴን አይኗን አይቼ እግዚአብሔር ይመስገን መብርሃን ይህን አድርጋልኛለች፣ ከእናቴ ጋር አገናኝታለኛለች። ድንግል ማርያም ወላዲት አምላክ የኢየሱስ ክርስቶስ እናት ክብር ምስጋና ይገባታል። ድንግል ማርያም ይቀርታ እንግዲህ አንድ ሁለት እንትን ልበላችሁ እና ባይሆን ተመልሼ ሌላ ጊዜ ደግሞ እመጣለሁኝ። አሁን ደግሞ የቅዱስ ገብርኤልን ያደረገልኝ ልንገራችሁ። ቅዱስ ገብርኤል አባቴ፣ ፈጥኖ ደራሹ ቅዱስ ገብርኤል፣ የራማው ልዑል ቅዱስ ገብርኤል ያደረገልኝ ልንገራችሁ። ቅዱስ ገብርኤል አንዴ ሆዴ በጣም ታመምኩኝ። በቃ ሆዴ ውስጥ የሆነ ነገር ቁጭ ያለ ነው የሚመስለው፣ ይገላበጣል። በቃ መብላት አልችልም፣ መተኛት አልችልም። ምን ላደርግ? በቃ በጣም ዲስኮንፈርት፣ በቃ በጣም እንትን አለኝ። ምንድን ነው የሚሻለኝ? ምን ሆኜ ነው? በቃ በጣም የሚያስጠላ ስሜት ነበረው። መብላት አይቻልም፣ መተኛት አይቻልም። ምን ላደርግ? ከዛ በኋላ ቅዱስ ገብርኤል ስላለ ቤቴ መኝታ ክፍሌ ውስጥ ትንሽ ናት፣ ብድግ አደረግኩኝና ደረቴ ላይ ለጠፍኩት። ቅዱስ ገብርኤል አንተ ይህንን ማድረግ ትችላለህ፣ እየተሰቃዩ ነው፣ እባክህ አባቴ እርዳኝ ብዬ ደረቴ ውስጥ አድርጌ ተኛ። ያው መተኛ ታይበሉት እየተገላበጥኩ ምን እያልኩ መሀል ላይ በጣም ኃይለኛ ህመም፣ በቃ በጣም ኃይለኛ ተሰማኝ። ብድግ ብዬ ወደ ባትሮም ሄድኩኝ። ከዛ ሽንት ቤት ሄድኩኝ።
ዘይዲው እንደማባ ያረጋው ከላይ ከታች መውጣት ጀመረ። ያስመልሰኛል ያስቀምጠኛል በቃ በጣም እንትነብል እያልኩ ነበር። ደግነቱ እግዚአብሔር ይመስገን ባለቤቴ ቤት ነበረ። መጣ ረዳኝ ጽድት ልታረገኝ። እኔም ገብቼ ዋሻው ባለው እንትን ሻወር ምናምን ወሰድኩኝ። ከዛ በኋላ ተመልሼ በስመ አብ የሰላም እንቅልፍ ተኛው። የሰላም እንቅልፍ የስንት ቀን እንቅልፍ። ከዛ ሱን ተኝቼ ጠዋት ተነስቼ ምግብ ፈራ የነበረው ምግብ ሰርቼ በላሁ። ከዛ በኋላ ይሄ ወደ ምን ለጠፍጥፍጥፍጥፍጥ ፈጥኖ ደራሹ ቅዱስ ገብርኤል እውነትም ፈጣን ነው። ነግሬው እንደው 15 ደቂቃም 20 ደቂቃም አላቆየውም። እውነትም በጣም ፈጣን ነው እና በፍጥነት ነው ያደረገልኝ። ቅዱስ ገብርኤል ምስጋና ይገባሃል። ቅዱስ ገብርኤል ተመሰገነ ይሁን። ሁላችሁም እኔን የጎበኘን ቅዱስ ገብርኤል የታመማችሁ የተጨነቃችሁ ቅዱስ ገብርኤል አለው ይበላችሁ። እቺ ደግሞ የመጨረሻዋ ናት። ስለ ስራዬ ልንገራችሁ። ያው ስራ ሰራለሁ እግዚአብሔር ይመስገን እና የእኔ ስራ እንዴት ነው፣ ሆስፒታል ውስጥ ነው የምሰራው እና ያው እዚህ ሀገር ያላችሁ ታውቁታላችሁ ምን እንደማውራ። ሆስፒታል ውስጥ ስራ እንትን ለመያዝ ቋሚ ስራ ለመያዝ ፈልጌ ነበረ፣ ግን የግድ የሽፍት ስራ መስራት አለብኝ። ጠዋት ማታ፣ ጠዋት ከሰዓት ሌሊት፣ ብቻ እንደዛ ነው ስራ ሁሌ የሚወጣው እና የጠዋት ብቻ ስራ ለማግኘት ከባድ ነው። የሽፍት ስራ ነው እኔ የምሰራበት ሆስፒታል ውስጥ ማለት ነው። ከዛ ብዙ አመት ሰራሁኝ፣ ወደ 6-7-8 አመት። ከዛ በኋላ ላይ መረረኝ። በቃ ቋሚ ስራ አይደለም። አንዳንዴ ስራ ጠዋት ወጥተህ በቃ ስራ አለኝ ብለህ ሄደህ አይ በቃ ዛሬ አንፈልግም ካንስል መሆን አለበት ይሄ ሽፍት ምናምን ይላሉ። ካንስል ይደረጋል። ጋዜን ዌስት አድርጌ ምናምን መለሳለሁ። በቃ ያው ግን ጥሩ ነው ማለት ብዙ ጊዜ ፊክ አደርጋለሁ። እግዚአብሔር ይመስገን ብዙ ስራ አለ እውነት ለመናገር። ግን አንዳንዴ ያው ቤኔፊት ምንም አንዳንድ ነገር አይገኝም ማለት ፉል ቋሚ ስራ ሲሆን ጥሩ ነው። እዛ ኤኒዌይስ ምንድን ነው ያደረግኩት? እመቤቴ ማርያም ጋር እንደገና እለምናለሁ። ኪዳነ ምሕረት ለምን ቋሚ ስራ ማግኘት ፈልጋለሁ? እስኪ እርጅኝ እመቤቴ ማርያም። ረጋ ብዬ የምሰራት ጧጧት ማገኛት የምሰራት ስራ ስጭኝ መብርሃን። ከዛ ማታ ማታ ደግሞ ከልጆቼ ጋር እንደሆን ልጆቼን ጥዬ መሄድ አልፈልግም። ማን ይጠብቅልኛል? ባለቤቴ መስራት አለበት። ያው እዚህ ሀገር ታውቃላችሁ ሁለቱም እየሰራ ነው የሚኖረው በብዛት ማለት ነው፣ ባለም ሚስትም። ከዛ እመቤቴን ለምናታለሁ፣ ዝም ብዬ ሁሌ ለምናታለሁ። ወደ አመት የሚሆን ለምናኩ በቃ ኪዳነ ምሕረት እባክሽን ስራ ስጭኝ እመቤቴ ማርያም እያሉ። ከዛ ምንድን ነው በመሀል በመሀልም ያው ስራ እጠራለሁ፣ ኢንተርቪው ይደረጋለሁ ምናምን፣ አላገኘውም ስራውን። በጣም እናደዳለሁ። በኋላ ላይ ተስፋ መቁረጥ ጀመርኩ። ይጭ አላገኘም። አንድ ሁለት ኢንተርቪውም እንደውም መለስኩኝ። እየጠሩኝ ለኢንተርቪው እናደርግሻ ምናምን ብለው ይግኖር አልኳቸው። አልሰጡኝም ስራው እንደሆነ ምናምን ብዬ። ከዛ የሆነ ቀን ተስፋ ቆርጫለሁ። ጸሎቱንም እየቀነስኩት ወጣው። ምክንያቱም አመት ምናምን ሆነ፣ በቃ እግዚአብሔር አልፈቀደም፣ የፈቀደ ቀን ይሰጠኛል መብርሃን እንደፈቀድሽ ሆን ብዬ ተውኩት። በኋላ ላይ ለካ ድንግል ማርያም አትረሳም የነገሯት፣ እኔ ረስችዋለሁ። ከዛ የሆነ ቀን ስራ ተጠራሁ ኢንተርቪው። ከዛ ኦኬ ልሞክር አፕላይ ያደረግኩ። መጀመሪያ አፕላይ ሳደርግ ልንገራችሁ፣ አፕላይ አድርጌ ኮምፒውተሩ ላይ አፕላይ ያደረግኩና ኮምፒውተሩ ላይ አማተብኩኝና መብርሃን ፍቃድሽ ከሆነ ምናምን ብዬ አማተብ። ያው ሁሉንም ነገር ስትሰሩ ያው እግዚአብሔርን ጠርታችሁ ነው የምታደርጉት። እንግዲህ እኔም እንደዛ አድርጌ እንትን ብዬ ከዛ ጠራችኝ። እስኪ በቃ ልሂድ አልኩኝና ሄድኩኝ። ይሄ ስራ የጠዋት ስራ ነው፣ ግን ቢዚ ቦታ ነው። ከዛ ሄድኩኝ። ሄጄ ሲሄድ ግን ደረቴ ውስጥ ምንድን ነው የቅዱሳን ስዕል ከትቻለሁ፣ የአባታችን የቅዱስ ሚናስ እና የፖፕ ኪርሎስ። ፖፕ ኪርሎስ ማለት የግብፅ ፖፕ የነበሩ ናቸው። እንደውም አንድዋ እህቴ ስለ እነሱ ምስክር ስትሰማ ስትሰጥ ሰምቻታለሁኝ። በጣም ወንደር የሚያደርጉ በጣም ጥሩ እንትን ጸሎት የሚሰሙ አባት ቅዱስ ሚናስ፣ አባቴ ፖፕ ኪርሎስ። እንደለመድኩት እንግዲህ ስዕሉን ልጠፍ አድርጌ ደረቴ ውስጥ ኢንተርቪው ገባሁ። ከዛ በኋላ ኢንተርቪው አደረግኩኝ። ለሁለት ነው ያደረጉኝ ኢንተርቪው። ኢንተርቪው ጨርሼ ሄድኩኝ።
ከዛ ጠራች ደወለችልኝ ሴትዮዋ ከኢንተርቪው በኋላ። ከዛ ስራውን ለሰጥንተን በጣም ስራውን ለሰጥሽ ፈልጌ ነበር አለች። ታዲያ እሺ ታዲያ ምን ያዘሽ አልኩኝ። ግን ካንቺ የበለጠ ኤክስፒሪየንስ ያላት ልጅ ነበረች ለሷ ሰጠኋት አለች። ከዛ በሁዴ ታዲያ ከሰጠሻት ለምንድን የጠራሽኝ? ያው እንደለመዳችሁት በኢሜይል ሶሪ ስራውን አላገኘሽም አትሉኝም ብዬ እሺ ታዲያ ለምን ደወልሽ ነገር ብል፣ አይ ስለወደድኩሽ ግን ስራውን ያቺም ልጅ ብትወስደው አንቺንም ኬፕ ማድረግ እፈልጋለሁ እና እንደዚህ እየመጣሽ ፒክ እያደረግሽ ስሪ ያለች፣ እንደዛ ይሻላል። ኦኬ ያ በጣም ስራ አለ፣ በደንብ ነው ፒክ የምታደርጊው፣ ችግር የለውም አለች። እዛ እሺ ብዬ እኔም ለለውጥ ይሆነኛል፣ በዛ ላይ የጠዋት ስራ ነው። ኦኬ ጀመርኩት፣ ስራው ጊዜ ነው በጣም ግን ጀመርኩ ስራውን የሰራ በኋላ ላይ ቋሚ አደረገችኝ ራሷ ጠርታ፣ እንደዚህ ቋሚ ስራ ልጣ ስለሆነ አፕላይ አድርግ ያለችኝ፣ ሶሪ እንዳላበዛ ገዛ እሺ ሰጠችኝ። ፉልታይ ስራ አገኘሁ፣ የሰራው መስራት ጀመርኩኝ ምናምን እየሰራው እያለ እውነት ለመናገር ስራው ከበደ የለኝ ጥሩ ነው ግን ቢዚ በቃ መሮጥ ነው። ከዛ ወይኔ እግዚአብሔር አምላክ ስራ ሰጥቶኝ ደግሞ ማማረር የማይለብኝም ይሁን ዋናው ጤና ነው በቃ ይሁን እያልኩ እየሰራው በኋላ ላይ ምን ሀፕን አደረገ፣ እዛውኝ ሌላ ስራ ወጥ እንደወጣ ሰማሁ እና ስራው ፉልታይም ነው፣ ቀን ነው፣ በጣም ቅልህ ያለ ስራ ነው። ከዛ እሱን ለምን አፕላይ አላረግም አልኩ። 2-3 ወር ይሆናል የሰራሁት እዚህ ስራ። ከዛ በኋላ አፕላይ አደረግኩኝ። አሁን እንደገና መቤቴ ለምኝ ድንግል ማርያም ፍቃድሽ ከሆነ ብዬ ለምኝ እሱን ስራ አፕላይ አድርጌ በኋላ ላይ ግን እንዴት ነው ፈርቻለሁ፣ የማገኘው አልመሰለኝም። ምክንያቱም በጣም ኤክስፒሪየንስ የሚጠይቅ ስራ ነው። እኔ ደግሞ አሁን ያለሁበት ስራ ላይ 2 ወር ነው የሰራሁት፣ ኤክስፒሪየንስ የለኝም። ከዚህ ስራ ጋር ተመሳሳይ ነው እና ብዙ ኤክስፒሪየንስ ያላቸው ሰዎች አሉ። አይ በቃ ለመሞከር ያህል ነው፣ አትሊስት ኢንተርቪው ሊየው ብዬ ነው አፕላይ ያደረኩት። ግን ሚሆን አይታወቅም። ሞከርኩትኝ፣ ጠራኝ ለኢንተርቪው ሰውየው ማናጀሩ። ኢንተርቪው ተደረኩኝ። ኢንተርቪው ስገባ ሰላም ለኪ ብዬ ነው የገባሁት። ሰላም ለኪ ደግሜ የገባሁኝ ያው ኢንተርቪውን አደረግኩ ምናምን። እውነት ለመናገር ይህን ስራ የማገኘው አልመሰለኝም፣ ግን መሞከሩ እድሉ ጥሩ ነው ብዬ ነው እድል አላሳልፍም። ኦኬ የኢንተርቪው ለሞክረው በኋላ ደግሞ ኤክስፒሪየንስ ሲኖረኝ አገኘ ሆነ ብዬ ነው ኢንተርቪው ለማወቅ። ከዛ ገባሁ፣ ኢንተርቪውን አደረግኩኝ ምናልኩኝ። ከዛ በኋላ እንትን ነበረ፣ ፍልሰታ ጾም ነበረ፣ ፍልሰታ ጾም። ከዛ እየጾምኩ እንትን እያልኩ እያስቀደስኩኝ እግዚአብሔር ይመስገን ያንን በሰላም አሳለፍኩኝ። ከዛ በኋላ ምንድን ነው ያረኩትኝ፣ በወረቀት ላይ ጻፍኩ ጸሎት፣ እግዚአብሔር አምላክ ይህን ስራ ለእኔ ካልኩ ስጠኝ፣ አይ አይሆንም ካልከኝ ችግር የለም አሁን ያለሁበትን ስራ እንደወደው አድርገኝ፣ ቢዚ ቦታ ነው አምኜ ጭንቅላቴን አሳምኜ እንደሰራ አድርገኝ ኢየሱስ ክርስቶስ ብዬ እመብርሃንን ለምኜ ያንን ጸሎት ጽፌ እንትን አልኩኝ፣ አስቀመጥኩኝ ቤተ ክርስቲያን ወስጄ። ከዛ በኋላ በስለኛው ጊዜ ማናጀሩ ደውሎ ኢፍ ዩ አር ኢንትረስትድ ዘ ጆብ ኢዝ ዩርስ አለኝ። ለን ፈታሄን ስራውን ብዬ በቃ በጣም ነው ደስ ያለኝ። አረ በጣም ኢንተረስትድ ነኝ አልኩትኝ። ከዛ ስራውን ጀመርኩኝ እና መብራን እኔ ይህን ስራ ጀመርኩኝ። ያው ቀን ነው የሚሰራው፣ በጣም ቀላል ነው፣ እግዚአብሔር የተመሰገነው። ከዛ ስትረስፉል ስራ ይሄ በጣም ቀላል ነው። ጠዋት ወጣለሁ፣ ማታ ገባለሁኝ። መብራን ቆንጆ ስራ ላይ ላንድ ዳረገችኝ፣ እግዚአብሔር ይመስገን ድንግል ማርያም። እና አንዳንዴ ከዚህ ላይ እኔ የተማርኩት ከዚህ ምንድን ነው ተስፋ ለመቁረጥ ነው። የለመናችሁት ልመና ወይ አልተሳካም በቃ ምናምን ብላችሁ መተው አይደለም፣ ተስፋ ለመቁረጥ። ድንግል ማርያም የረገሏትን አትረሳ፣ እኛንን የምንረሳው እና እመቤቴ ማርያም ይህንን አድርጋልኛለች። ይቅርታ አበዛሁባችሁ እህቶቼ፣ ወንድሞቼ ሰላም ሁኑልኝ፣ እግዚአብሔር ይስጥልኝ። ወንድሜ ደግሞ ይህንን እድል
ይሄንን ታምር እንድናገር እድሉን የሰጠኝ እግዚአብሔር አምላክ ይስጥልኝ። አመሰግናለሁ። በእድሜ በጤና ይጠብቅ እግዚአብሔር አምላክ። ጸጋ በረከቱን ያብዛልህ። ልጆችህን ያሳድግልህ። እህቶቼ ወንድሞቼ፣ ድንቅ ወንድማችንን ደግሞ እኛ ሰብስክራይብ፣ ሼር፣ ላይክ እያደረግን እናበረታታው። እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ። ሰላም ሁኑ። አሜን። ቃልዮት ያሰማልን፣ ቃልዮት ያሰማልን። መንግስተ ሰማያትን ያወርስልን። ጸጋውን ያብዛላችሁ። በእውነት እንግዲህ ሌሎችም እንደዚህ እያዘጋጃችሁ ላኩልኝ፣ አዘጋጅቼ እንደዚህ ያቀርባለሁ። ከዚህ ባሻገር ደግሞ ስልክ ቁጥር ለምትፈልጉ 0041779774632 ብላችሁ በዋትሳፕ ትልኩልኝ፣ ይደርሰኛል ማለት ነው። እንደዚሁ የእናንተ አገልጋይ ልጄ ዲያቆን ዳዊት ደግሞ የዩቲዩብ ቻናል አለውና እሱንም ደግሞ ገብታችሁ ሰብስክራይብ እንድታደርጉ በትህትና ሁላችሁንም ጠይቃለሁ። ከዚህ በመቀጠል ደግሞ የጥር 19 የቅዱስ ገብርኤል እንደርሳን እንባለው። እግዚአብሔር የማንበብን ስልጣን ይስጠኝ። አንድነቱ በሶስትነቱ ሳይከፋፈል፣ ሶስትነቱ በአንድነቱ ሳይጠቃለል፣ በአንድነቱ በሶስት ለዘላለም ጸንቶ የሚኖር በባህሪ የማይመረመር ሲሆን በፍጥረቱ የሚታወቅ መባረክትን በነጸብራቅ ብልጭታን የሚበታትነው ውሃዎችን በረቂቅ ደመና አካል የሚቋጥር ሊወድቁ የሚፍገመገሙትን የሚደግፍ ሐሰተኞችን ወደ እውነት የሚመልስ ከወንዶችና ከሴቶች ከሽማግሌዎችና ከሕፃናት ለሱ ብቻ ምስጋና የተገባው አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ በማመን በጥር 19 ቀን የሚነበብ የሚጸለይ የፍጹም ደስታ መልአክ የሆነ የሊቀ መላእክት ቅዱስ ገብርኤል ድርሳኔ ነው። ጸሎቱ ኃይሉ ከኔ ከናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። ወንጌላዊ ዮሐንስ ወልደ ነጎድጓድ የመላእክት አለቃ የሆነ ስለ ቅዱስ ገብርኤል የተናገረው ድርሳን እንዲህ ነው። አለት ቃርፍ በሚባል መጽሐፍ እንደተነገረ ሳጥናኤል በወደቀ ጊዜ ይህ መልአክ መላእክትን ከታላቅ መታወክ በቃሉ ጸጥ አደረጋቸው። ብርሃንን ጽዱላን የሆኑ ሰማያትን የፈጠረ የጌትነቱንም ዙፋን ከሁሉ በላይ የዘረጋ በቃሉም የቅዱሳንን መላእክት ጭፍሮች ስሙን ሊቀድሱ ካህሊነቱን ሊገልጽ የፈጠረ ዳግመኛም በራሱ አርያና አምሳል ፈጥሮ ልዩ ልዩ ምስጋና እንዲያመሰግ ወዶ ለሁሉም ያማረና የጣፈጠ አንደበት ሰጥቶ አዋቂዎች አደረጋቸው። ቅዱሳን የሆኑ 10 አለቆችም አሉ። እነሱም በብርሃን ድንኳን ዙሪያ እና በዙፋኑ ፊት ይቆማሉ። ከዚያም ግሩም በሆነ በመለኮት የእሳት አትሮንስ አካባቢ ይዞራሉ። ከእነዚህም አለቆች አለቃ የሆነ የመላእክትን ምስጋና ወደ እግዚአብሔር የሚያሳረገ ሳጥናኤል የሚባል አንድ መልአክ ነበረ። ይህም ርጉም መልአክ ፍጡር መሆኑን እያወቀ ቀዳማዊውን ብርሃን በማሰብ ልቡ በልዩ ሐሳብ ተመሰጠ። ክብሬንስ ለባዕድ አሳልፌ ለምን እሰጣለሁ? ራሴ መመስገን ሲገባኝ ለምን አመሰግናለሁ? እያለ ተመጻደቀ። ይህም ሳጥናኤል ከሱ ጋር ያሉትን መላእክት እንደምታስቡት ፈጣሪ ያለን ከሆነ እኛም እንዲሁ ደግሞ እግዚአብሔር ያልፈጠረውን ፍጥረት መፍጠር አለብን አላቸው። መላእክት ይህንን በሰሙ ጊዜ ፈጽመው ታወቁ። ከሃዲው ሳጥናኤል ግን በክህደቱ በመጽናት እኛን የፈጠረ ካለ ከመንበሬ ይጣለኝ ከማይረግም ያዋርደኝ እያለም ደነፋ። ዳግመኛም በዚህ በሚናገር ወገን ነገር ሁሉ በመላእክት ዘንድ ፈጽሞ መታወክ ሆነ። ፈጽሞ እስኪ ክድ ድረስ ከነቀፋውም አልታገሰምና ይልቁንም መላእክትን እኔ የሁሉ ፈጣሪ ስለሆንኩ ስቡ ክቡር ታላቅ ተብሎ መመስገን ይገባኛል፣ እኔ በቀር ሌላ ልታመሰግኑ አይገባችሁም አላቸው። ይህን በተናገረ ጊዜ በቅስፈት ከመንበሩ ወደቀ፣ ክብሩም ተዋረደ። የእሱ ተከታታዮች የሆኑ ብዙ መላእክት ከማይረጋቸውም
ተሻሩ። በዚህ ጊዜ የሰላሙ መልአክ ቅዱስ ገብርኤል እኛ ሁላችን መላእክት በፍቅርና በሃይማኖት እግዚአብሔርን በመፍራት በንጽህና ሆነን በያዝነው ስርዓታችን እንጽናለን ብሎ በታላቅ ቃል በመናገር የመላእክት ሠራዊት ጸጥ አድርጎ አረጋጋቸው። ከዚህ በኋላ እግዚአብሔር ተገልጦ የፈጠራቸው እሱ መሆኑን በጨለማ መካከል ብርሃንን ይሁን ብሎ ትእዛዝ የሰጠ እሱ መሆኑን ነገራቸው። እነሱም አሸናፊ እግዚአብሔር ቅዱስ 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 ተብለት መሰገናለ የጌትነት ምስጋና በሰማይና በምድር የመላ ነው ይያሉ አመሰገኑ። ስርዓቱን የተጠበቀና ትእዛዙንም የተቀበለ በማይረጉ ጸንቶ የቆየ የቅዱስ ገብርኤልን ቃል ያልሰማና ትእዛዙንም ያልተቀበለ ግን ከማይረጉ ወርዶ ከዳቢሎስ ጋርም ወደቀ። በየቦታው ያሉ የሱ ተከታታዮች የሆኑ መላእክት ሁሉ ከስልጣን ተሽረው ርኩሳን መናፍስትም ሆኑ። በነፍስ በስጋ አንድ የሆናችሁ የቅድስት ቤተክርስቲያን ማይበረነ ጉባኤ ሆይ ይህ የመላእክት አለቃ ቅዱስ ገብርኤል በባህሪና በአቋሙ ጸንቶ እንደተገኘ አረቃችሁ አስተውሉ። ህግና ስርዓት ለእናንተ አላችሁና ይህ መላእክ ሳጥናኤል በካደ ጊዜ መላእክትን በእምነት አጸናቸው፣ በቃሉ ማረጋጋቸው። ስለዚህም እግዚአብሔር አክብሮ በረቂቃነ መላእክት ላይ ሾመው። እንግዲህ የጌታ ወዳጅ ዮሐንስ በመልእክቱ በቃል ብቻ ሳይሆን በስራም እንጂ እንተባበር ብሎ እንደተነገረ እኛም እሱ ራሳችንን በመፈቃቀር የወንድማችንን ችግር የኛ ችግር አደረግን፣ በቃላችንም በስራችንም አንድ ሆነን ይለምንልን ዘንድ እንማልዳለን። እርስ በርሳችን ብንነቃቀፍ ግን ቆዳችን ካጥንታችን እስኪጣበቅ ብንጾም ላባችን ወደ ደም ተለውጦ እስኪንጠባጠብ ድረስ ብንሰግድ ጾማችን ስግደታችንም ሊያርግልን አይችልም። ያነጋገሩ መዓዛ ጣፋጭነት ያለው ጳውሎስ ፍቅር የማንኛውም ሥራ ሁሉ ማስፈጸሚያ ከሁሉም በላይ የሆነች ሕግ ናት ሲል ተናግሯልና። ዳግመኛም የመላእክት ቋንቋስ እንኳ ባውቅ ፍቅር ከሌለኝ እንደሚጮህ ቆርቆሮና ወይም እንደሚመታ የከበሮ ድምጽ መሆኔ እንጂ አዋቂ ልባለ አይቻልም አለ። ስለዚህ ሐዋርያው ያዕቆብ በመልእክቱ ለእግዚአብሔር እሺ በጀ በሉት ሰይጣንን ግን አሻፈረኝ በሉት ብሎ እንደተናገረ ያጽናናን ዘንድ የዚህን የሰላም መልአክ የቅዱስ ገብርኤልን ባል እናክብር። የጠላታችንን የሰይጣንን ፍቃድ አንቀበለውም፣ ለፈጣሪያችን ግን እንገዛ። ተፈጥሯቸው ጽኑ የሆነ መላእክት በምክሩ ያጽናና ያረጋጋ ፍጥረታትን ድካም የሆነ እኛንም ከማጽናናት እንዴት ቸል ይላል? ልመናው በረከቱ ከኔና ከናንተ ከሁላችን ህዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያላሰት እንግዲህ ግሩም የሆነ የመለኮት ምርጥ መሳሪያ የምድር ዳግሚት አርያም የተባለች በውስጥ በአፋ ድንግል የሆነች እናትነትን ከአገልጋይነት አገልጋይነትን ከእናትነት አስተባብራ የተገኘች ወደ ድንግል ማርያም ነገር እንመለስ። በነፍሷም በስጋዋም በኃጢአት ያላደፈች ስለሆነች የአብ የጌትነቱ ንጹሕ አዳራሽ የወልድ ማደሪያን ተባለች። በድንጋሌ ስጋ በድንጋሌ ነፍስ የተጌጠች በንጹሕ ስጋ በንጹሕ ነፍስ የታተመች የመንፈስ ቅዱስ ማደሪያ ስለሆነች ከዓለሙ ፍጥረት ሁሉ ምሳሌ አይገኝላትም። አስቀድሞ እንደተናገርኩትም ንጹሕ ገንዘብ ከሆነ ከቸር አምላክ በቀር ስጋዊ ደማዊ ሰው ወደ እሷም ያልቀረበበት በመጽናናት በመጸነስና 9 ወር በመሸከም ማኅተመ ድንግልናዋ ያልተለወጠ በመውለዷም የስጋዋ ንጽህና አላደፈም ለዘላለም ለሰውና ለመላእክት በዓለም ሁሉ ላይ ላሉ ፍጥረት ሁሉ መመኪያ ሆነች። የድንግል ማርያምንስ ክብር ለመናገር ቢያስፈልግ ወረቀትና ቀለም ባልበቃም ነበረ። ዳሩ ግን
የሰሚዎች ልብ እንዳይዘነጋና እንዳይሰለች በመጠንና ባጭር ይሁን። በአማላጅነቷ የሚደረግ ይቅርታ፣ በረድኤቷ የሚገኝ ስጦታ፣ የተወዳጅ ልጇ ከምንሆን ከቸርነቱ ከአገልጋይ ከኛ ከሁላችን ከህዝበ ክርስቲያን ላይ ጸንቶ ለዘላለም ይኑር፣ አሜን። እንዲሁም ዓለም ላይ ባሉ ሰዎች በታላቁም በትንሹም በደካማውና በብርቱም ሁሉ ላይ ይደር እስከ ዘላለሙ አሜን። የሉል እግዚአብሔር የመላእክቶቹ አለቃ የድንግል ማርያም ባለሟል የይቅርታና የቸርነት አማላጅ የሆነ የቅዱስ ገብርኤል ድርሳኑም ይህ ነው። የቃልን ሰው መሆን የምስራች የተናገረ በክንፍ ላይ የዓለምን የሕይወትን ማህተም የታተመበት ይህ መልአክ የወንጌል ልጆች የሆንን ሁላችንም ከመውደቅና ከመጥፋት ይጠብቀን፣ አሜን። ኢሳይያስ እነሆ ድንግል በድንግልና ትጸንሳለች፣ ያለ ርኩሰትም ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ይባላል ብሎ ትንቢት ወደ ተነገረላት ታናሽ ብላቴና ወደ ሆነች ወደ ገነት እርግብ ወርዶ የጌታን መጸነስ የምስራች ያበሰረ የቅዱስ ገብርኤል ድርሳን ይህ ነው። ቅዱስ የሆነ የዚህ የመልአክ ብስራት እነሆ በስራ ተተረጎመ። ስሙም የሰማይ ሰራዊት አለቃ የሆነ እርሱ ነው። የጸሎቱ ኃይል በባህርም በየብስም ይጠብቀን ለዘላለሙ አሜን። ወደ ነቢያትና ሐዋርያት ወደ ጻድቃንና ሰማዕታት ለእርዳታ የሚላክ የሊቃነ መላእክት አንዱ የሆነ የምስራች ዜና አብሳሪ ድርሳን ይህ ነው። እንደዚሁ ይህ ገዳም ለመጠበቅና ይችን መንጋ ለመጎብኘት ወደዚህም ይላክ ከአገልጋዩ ከኔ ከእናንተ ከሁላችን ከህዝበ ክርስቲያን ላይ ጸንቶ በዘላለሙ ይኑር፣ አሜን። ያለሐሰት ከዚህ በመቀጠል ተአምር አነባለሁ። በረከቱ በእኔና በእናንተ በህዝበ ክርስቲያን በማኅበረ የቅዱሳን ዝክር ላይና በሁላችን ላይ ይደርምና ቅዱስ ገብርኤል ያደረገው ተአምሬ ነው። ሰዎች ቤተ ክርስቲያን ለመስራት ድንጋይ በሚሸከሙበት ጊዜ ታላቅ ድንጋይ በግንበኛው ወይም በአናጺው ላይ ወደቀበት። ሁለተኛም በአንድ ቀን ሰራተኛ ወይም ወዝ አደር ላይ ወደቀበትና እግሩን ቆረጠው። ሰዎችም በአልጋ አድርገው ተሸክመው ወደ ቤቱ ይዘውትም ሄዱ። ቅዱስ ገብርኤል ግን በአንድ አዋቂ ወጌሻ አምሳል መጣና የተሸከሙትን ሰዎች ምን ጉዳት እንደደረሰበት እመረምር ዘንድ ቁስለኛውን አሳረፉት አላቸው። እነሱም ይህን ሰው ካዳንከው ዋጋህን እንሰጣለን አሉት። ከዚህ በኋላ ያንን ሰው ልጅ ምን አገኘ ሲል ጠየቀውና ዳሩ ግን በዛሬዋ ዕለት ትድናለህ ብሎት በክብርም አረገ። በእኩለ ሌሊት ላይ በጽኑ ሕመም ሲሰቃይ ሳለ መልአኩ በሕልም ታየው። ከዚያም ለምን ትተኛለህ? ተነስተ ወደ ስራ ሂድ እንጂ እግዚአብሔር ከደዌ ፈውሶሃል እኮ አለው። ያም ሰው በነቃ ጊዜ ከቀድሞ የበለጠ ጤንነትን አገኘ። መዳኑንም ባወቀ ጊዜ እግዚአብሔርን የመላእክት አለቃ የሆነ ቅዱስ ገብርኤልን እያመሰገነ ተነስቶም በእግሩም ቆመ። ሚስቱ፣ ልጆቹና አካባቢዎቹ የተኙት ሁሉ ምን ሆንክ ነበር አለው ጠየቁት። እርሱም ከማን ወገን እንደሆነ የማላውቀው መልኩ ብሩህ ሰው መጥቶ ተነስ፣ እግዚአብሔር ጤንነትህን ሰጥቶሃል፣ ወደ ስራም ሂድ አለኝ። ቃሉንም በሰማው ጊዜ ይህ ቁስሌ እንዳልቆሰለ ሆኖ አገኘሁት፣ ያዳነኝም ገብርኤል እንደሆነ እነግራችኋለሁ አላቸውና ተነስቶ ወደ ስራውም ሄደ። ያዩትና የሰሙትም ሁሉ ይህን ድንቅ ተአምራት ያደረገ አንድ የሆነ የቅዱስ ገብርኤል አምላክ ኃይል ነው እያሉም አደነቁ። አገልጋዩ ከሆኑን ከኛ ከሁላችን ህዝበ ክርስቲያን ላይ ጸንቶ ለዘላለም ይኑር፣ አሜን። የፍቅሩ ባለሟልነት በእኔም በእናንተ በሁላችን ላይ ይኑና በውስጧ ስጋ ያረፈባትን ባሕር እንደከፈለ የሚናገር የመላእክት አለቃ የቅዱስ ገብርኤል ድርሳኔ ነው። አንድ አላዊ ንጉሥ የሰማዕቱን የጊዮርጊስን ሰውነት በመጋዝ እንዲሰነጥቁትና ከሰነጠቁት በኋላም የሚያቃጥል
ድኝና ቁልቋል ካለበት የብረት ጋን ውስጥ እንዲጨምሩት አዘዘ። የብረት ጋኑም የሚያሳማ ወይም የሚያገል ነበልባሉ 15 ክንድ ያህል ከፍታ ያለው እሳት እንዲያነዱ አሽከሮችን አዘዘ። እነሱም እንዳዘዛቸው አደረጉ። ዳግመኛም ያ አላዊ 2 ክንድ ያህል ወደ መሬት ቆፍረው የብረት ጋኑን እንዲቀብሩ በላዩ ላይም አፈር እንዲከምሩበትና ቤትም እንዲሰሩበት አዘዘ። ከዚህ በኋላ ጌታችን አምላካችን የመላእክት አለቃ የሆነ ገብርኤልን የጊዮርጊስን ስጋ ያለበትን ጋን ምድርን ሰንጥቆ እንዲያወጣው አዘዘውና እንደታዘዘው ጋኑንም የጊዮርጊስን ስጋም አወጣ። በረከቱ ከኔና ከናንተ ከሁላችን ህዝበ ክርስቲያን ላይ ጸንቶ ለዘላለም ይኑር አሜን። ገብርኤል ሆይ የከበሩ ሰማዕታት አለቃ የሆነ የጊዮርጊስን ስጋ ያወጣ ከብረት ጋን በነጭ ሐር ንጽህና ልብስ ሸልመህ አስጊጠኝ። እኔን የበደል ጎዳናን ከመሄድ እቆጠብ ዘንድ እግርህም ሰባራቅ በመሆን ትርፍ የመከራን ሞት ነውና በከንቱ መባከን አትተወኝ። አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አሁን ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በያለንበት ሰላም እግዚአብሔር ይበዛልን ዘንድ በአንድነቱ ነን። ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል አቤት፣ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ። ከዚህ በመቀጠል የቅዱስ ገብርኤልን ድርሳን ይቀጥላሉ። በስም በአካል ሶስት በባህሪ በህልውና በመለኮት አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በማመን የተጻፈ ትጉሃን ከሆኑ ቅዱሳን መላእክት ይልቅ ፊቱ የሚያበራ ለዓለሙ ሁሉ ፍጹም የደስታና የምስራችን ቃል ያስተላለፈ የቅዱስ ገብርኤልን ድርሳን ይህ ነው። ጸሎት በረከቱ ከእኔና ከእናንተ ከሁላችን ከህዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ይህ ድርሳን ፀሐይ ጽድቅ የተባለ የጌታን መምጣትና ሰው መሆን ለመናገር የተላከ እንዲሁም መምጣቱን በተስፋ ለሚጠባበቁና በፍጹም እምነት ለሚቀበሉ ሁሉ ያማረ የምስራች ዜና ያበሰረ የቅዱስ ገብርኤል በዓል የሚከበርበት በታኅሳስ 19 ቀን የሚነበብ የሚጸለይ ነው። በዲያብሎስ ወይ ደግሞ በሰይጣን የተንኮል ወጥመድ ገብተው ለተሰናከሉት ፈጥኖ ለእርዳታ የሚደርስ እግዚአብሔርን ትእዛዝ ባለማክበር በኃጢአት ለሞቱ የይቅርታና የደህንነት የምስራችን የሚያበስር በጨለማና በሞት ጥላ ውስጥ ለሚኖሩት ሁሉ የብርሃን ፋና ያበራ ይህ ቅዱስ ገብርኤል ነው። ከቀደመ ጀምሮ ቅዱሳን ነቢያትን ከእግዚአብሔር ተልከው መንፈስ ቅዱስ እንዳናገራቸው ዓለምን ስለማዳን ከጽዮን የሚወጣ ከያዕቆብ በደልን የሚያረቀ ጌታ ይወርዳል ይወለዳል በማለት በየወገናቸው በየዘመናቸው የተናገሩትን የነቢያትን ትንቢት ያስፈጸመ ይህ ቅዱስ ገብርኤል ነው። የነቢያት ትንቢት መፈጸሙን የምስራች ቃል በመናገር ለዓለሙ ሁሉ የደስታን ስሜት ያመነጨ ይህ ቅዱስ ገብርኤል ነው። የጨለማ አበጋዝ በሆነ በሰይጣን ወይ በዲያብሎስ ተንኮል ከእፍኝት መርዝ
የከፋ በሰው ልቦና ውስጥ አድሮ የነበረውን የሐዘን ስሜት ያጠፋ ይህ ቅዱስ ገብርኤል ነው። ሕዋን ከእግዚአብሔር ዘንድ አመጣሽ ተጨንቀሽ ወለጂ ከወለድሽ በኋላ ፍቃድሽ ወደ ባልሽ ይመለስ ለሱ የተዛዙ ሁሉ ተገዥ ሁኚ የሚልን ቃል ስለሰማች ደነገጠች። የሕዋን ልጅ ማርያም ግን በብርሃናዊ መልአክ በገብርኤል አስደሳች የብስራት ቃል ከሷ ሌላ ማንም ሊያገኘው የማይችለውን ጸጋን ክብር ልዕልናንም ስለተጎናጸፈች ያለ ዘርአ ብእሲ በድንግልና ጸንሳ ያለ ህመም ያለ ጭንቅና ያለ ችግር በድንግልና ወለደች። በአታላዩ መልአክ በሰይጣን የተንኮል ቃል የጨለማ መጋረጃ በዓለም ላይ እንደተዘረጋ ሁሉ በእውነተኛው መልአክ በቅዱስ ገብርኤል የምስራች ቃል በዓለም ሁሉ የሕይወት ብርሃን ስለበራ ጨለማው ተወገደ። በመላእክት አለቃ በቅዱስ ገብርኤል ቃል አስደሳች ዜና የተነገራት እመቤታችን ማርያም ሁል ጊዜ ንጽሕትና ቅድስት ናት። ስለሆነም ነውር ነቀፋ አለባት ተብሎ ሊነገር የማይችል ነውና ዓለም በሐዘን ማይበል ተውጦ በነበረበት ጊዜ አስቀድማ በገብርኤል አንደበት የደስታን ቃል የሰማች የወገናችን ክብር የሆነች እመቤታችን የተዳደፈች ጊዜ ፈጽሞ የለምም አይኖርምም። የእግዚአብሔር የባህሪ ልጅ ከሷ መወለዱንና እሷም ወላዲተ አምላክ መሆኗን ያመነ እኛም ደግሞ የሰው ልጆች ሁሉ የማያልፍና የማይጠፋ የደስቷ ተካፋይ ሆንን። ድንግል ማርያምስ በመልአኩ በገብርኤል ቃል የደስታን አክሊል የተቀናጀች ናት። ዳሩ ግን ዛሬ የከበረች ወይም የተመሰገነች አይደለም፣ ገና በአባቷ በአብራከ አዳም ሳለች ነው እንጂ። አዳም በገነት ሳለ ገና ሔዋንን በሩካቤ ሥጋ ሳያውቃት አስቀድሞ የሠራዊት ጌታ እሱ በምሽት ሰዓት ገነትን የሚጎበኝበት ጊዜ እመቤታችን በእግዚአብሔር ሕሊና የታሰበችና የተመሰገነች ናት። ያን ጊዜም እግዚአብሔር በኦሪት እንደተናገረው እንዲህ አዳም ከእኛ እንደ አንዱ ሆነ አለ። ይህንንም የተናገረው ስለ አዳም አልነበረም። የእግዚአብሔር ቃል የተዋሃደው ከመለኮት ጋር አንድ ያደረገው ንጹህና ቅዱስ ስለሆነ ስለ እመቤታችን ሥጋ ነው እንጂ። የሚሆነውም ሁሉ ከመሆኑ አስቀድሞ ያውቃል። ስለዚህም ንጽሕት ቅድስት የሆነች የአዳም ልጅ የማርያም ንጽሕት ሥጋዋን የሚለብስ ከሦስቱ አካላት አንዱ አካል ስለሆነ እንግዲህ አዳም ከእኛ እንደ አንዱ ሆነ አለ። አዳም ግን ከሦስቱ አካላት እንደ አንዱ አልሆነም። የእግዚአብሔርን ትእዛዝ በመተላለፍ እንዳይበላ ከተነገረው እጽ ከበላ በኋላ እሱና ሚስቱ ለብሰውት የነበረውን ብርሃን ስለተገፈፉ የበለሲቱን ቅጠል አገጣጥመው መልበስ ግድ ሆነባቸዋልና አስቀድሞ በቅድስት ኦሪት እንደተነገረ በምሽት ሰዓት እግዚአብሔር በገነት መካከል ሲዘዋወር አዳምና ሔዋን ድምፁን በሰሙ ጊዜ በገነት እጽዋቶች መካከል ተሸሸጉ። ከዚያን ጊዜ ጀምሮ ጭንቅና ሐዘን፣ ጥፋትና ሞት በዓለም ላይ ያለ እጽዋተ መከራ ሁሉ በአዳም ላይ ወደቀ። እግዚአብሔር አዳም ከእኛ እንደ አንዱ ሆነ ብሎ ስለ እርሱ የተነገረለት መለኮት ከለበሰው ከእመቤታችን ሥጋ በቀር ለአዳም አንዳችም መድኃኒት አልተገኘለትም። ያን ጊዜ በጋብቻ ሥርዓት ከአዳምና ከሔዋን አንዱ ስንኳ በሥጋ ሳይወለድ አዳም በገነት ሳለ የድንግል ማርያም እመቤትነቷን፣ ክብሯ፣ ቅድስናዋን፣ ንጽሕናዋን አወቀም ተረዳ። ያን ጊዜ ከእኛ እንደ አንዱ ሆነ ብሎ መናገሩ በክብር ካለ ሥጋ ሁሉ የድንግል ማርያም ሥጋ በኩርም አደረገው። በሥጋ ለመወለድ በኩር የሆነ አይደለም፣ ነገር ግን የእግዚአብሔር ልጅ
ስለለበሰው ንጹህ ስለሆነው ስለድንግል ማርያም ሥጋ አዳም ከኛ እንደ አንድ ሆነ ብሎ እግዚአብሔር እንደተናገረ አወቀን ተረዳን። የማርያም ሥጋ ከአዳም ልጆች ይልቅ አሸናፊ በሆነ በእግዚአብሔር ቃል አስቀድሞ ተመሰገነ። የመቤታችን የሥጋዋ ክብር እንደ ነቢያትና ሐዋርያት እንደ ጻድቃንና ሰማዕታት ሥጋ ክብር አይደለም። አዳም ከኛ እንደ አንዱ ሆነ ብሎ ጌታ እንደተናገረ ከሶስቱ አካላት እንደ አንዱ አካል ነው እንጂ። ደስ የሚያሰኝ የምስራች ቃል በሊቀ መላእክት ቅዱስ ገብርኤል አስቀድሞ እንደተነገረ ያለ ዘርአ ብእሲ ከመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ማኅተመ ድንግልናዋ ሳይለወጥ ተወለደ። በማይመረመር ሥልጣኑ መለኮቱን ከትስብእቱ ጋር ስላዋሃደ በሰማይ ባሉ መላእክት በአንድ በምስጋና ተመሰገነ። በልደቱም ቀን በምድር ላይ ለሰው ልጅ ሰላም ወርዷልና በሰማይ ለእግዚአብሔር ምስጋና ይገባል እያሉም አመሰገኑ። አስቀድሞ እግዚአብሔር አዳም ከእኛ እንደ አንዱ ሆነ ያለው እነሆ በድንግል ማርያም ሥጋ ተፈጸመ። ስለዚህም እመቤታችን ድንግል ማርያም በሁለት ወገን ማለት በውስጥ በአፋ በሐሳቧም በሥጋዋም ድንግል ናት። በሥርዓተ ጋብቻ ከሚፈጸመው ከሰው ሁሉ ልደት አስቀድሞ እግዚአብሔር ስላከበራት እመቤታችን ድንግል ማርያም ስለ ሰውና መላእክት መመኪያ ሆነቻቸው። እኛን ለማዳን አምላክን በሥጋ ወልደዋለችና ሰዎች የተባለን ሁላችን ወንዱም ሴቱም የአዳም ልጆች እንመካባታለን፣ መላእክትም ይመኩባታል። ከእነሱ አንዱ ገብርኤል የሚባለው የአምላካቸውን መወለድ የማብሰርን ዕድል ገጥሞታልና የመወለዱ ነገር ለመቤታችን እንደተነገራት ሆነ እንዳበሰራትም ተፈጸመ። የተፈጥሮ መገኛቸው እሳት የሆነ የሰራዊት አለቃ ቅዱስ ገብርኤል ግሩም ድንቅ የሆነ የብስራቱ ምስጢር ይህ ነው። ለዘካርያስ የዮሐንስን መወለድ በነገረው በስድስተኛው ወር የእግዚአብሔር ልጅ ከእሷ ሰው መሆን ይነግራት ዘንድ ከእግዚአብሔር ወደ ድንግል ማርያም የተላከ ጌትነቱና ክብሩ በወንጌለ መንግሥት የተነገረለት የመላእክት አለቃ ይህ ቅዱስ ገብርኤል ነው። ወንጌላዊው ሉቃስ በወንጌለ መለኮት እንደተናገረ የመላእክት አለቃ ቅዱስ ገብርኤል የሚባል በስድስተኛው ወር ከገሊላ ክፍል ናዝሬት ወደምትባል ወደ አንዲት አገር ከዳዊት ወገን የሆነ ስሙን ዮሴፍ ለሚባል ሰው ለታጨች ወደ አንዲት ድንግል ማርያም ወደ ተባለች ከእግዚአብሔር ዘንድ ተላከ። መልአኩም ወደ እሷ ገብቶ ጸጋን የተሞላሽ ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነውና ከሴቶች ሁሉ ይልቅ አንቺ የተባረክሽ ነሽ አላት። እሷም ባየችው ጊዜ ከአነጋገሩ የተነሳ ደነገጠች። እንዲህስ ያለ ሰላምታ ምንድን ነው አለችው እያለች ደግሞ አሰበች። መልአኩ ማርያም ሆይ አትፍሪ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እሱም ታላቅ ነው፣ የልዑል እግዚአብሔር ልጅ ይባላል። እግዚአብሔር አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ ለያዕቆብ ወገን ለዘላለሙ ይነግሳል፣ ለመንግሥቱም ፍጻሜ የለውም ማለት። ድንግል ማርያም መልአኩን ወንድ ሳላውቅ ይህ እንዴት ይሆንልኛል አለችው። መልአኩም መልሶ መንፈስ ቅዱስ ወደ አንቺ መጥቶ ያድርብሻል፣ የልዑል ኃይል ይጋርድሻል። ስለዚህም ከአንቺ የሚወለደው ቅዱስ ነው፣ የልዑል እግዚአብሔር ልጅ ይባላል አላት። ከዘመዶችሽ ወገን የሆነች መካን የሚሏት ኤልሳቤጥ ስንኳ በእርጅኗ ወራት ወንድ ጸንሳ እነሆ ከጸነሰች 6 ወር ሆኗታል። ለእግዚአብሔር የሚሳነው ነገር የለምና። ማርያምም መልአኩን እነሆ የእግዚአብሔር አገልጋይ እንደ ቃል ይደረግልኝ አለችው። እንግዲህ መንፈስ ቅዱስ ያድርብሻል፣ የልዑል ኃይል ይጋርድሻል። ከአንቺ የሚወለደው ቅዱስ ነው፣ የልዑልም ልጅ ይባላል ሲል ለማርያም እንደነገራት ከመልአኩ ገብርኤል ቃል ሰማን። በእመቤታችን ላይ ያደረ መንፈስ ቅዱስ
በነፍስና በስጋ እንዲያንጻቸውና መንግስተ ሰማያትም እንዲያገባቸው በነቢያትና በሐዋርያት እንዲሁም በምእመናን ላይ እንዳደረው አይደለም። ቅድስት ድንግል ማርያም ግን ከእናቷ ማኅፀን ጀምሮ በማይመረመር የንጽህና ክብር በእውነት አከበራት እንጂ። የመጸነሷ ነገር ያለ ዘርአ ብእሲ መግበረ መንፈስ ቅዱስ እንደመሆኑ መጠን ወልደ እግዚአብሔር ከእርሷ ሰው በሆነ ጊዜ የአይን ጥቅሻ ስንኳ ያህል ከእሷ ሳይለይ መንፈስ ቅዱስ አደረባት። የእግዚአብሔር እናት እንደመሆኗ ለዘላለሙ ከእሷ ባለመለየት የልዑል ኃይል ሲጠብቃት ይኖራል። ይህን የልዑል ኃይል ጥበቃ ከእሷ አልተለየም፣ እሷንም ከመጠበቅ ለዘላለሙ ከእርሷ አይርቅም። ወልድ ያለ ዘርአ ብእሲ ከእርሷ ተወልዷልና በነቢዩ ዳንኤል እንደተነገረው የሰው ልጅ ሳይነካው ከተራራ የተፈነቀለው የወረደው ድንግል ምስሉን ፈጨው ቀጠቀጠው። ያም ምስልም እንደ ትቢያም ሆነ። ምስሉን የቀጠቀጠው ድንጋያም ታላቅ ተራራ ሆኖ በምድር ላይ መላ። ደብር የተባለችው ስጋዊ ፈቃድ ሆና ዋዛ ነገር የሰው ልጅ ሳይጨብጣት እብነ ሕይወት የተባለ ጌታ ከእርሷ የተወለደ ቅድስት ድንግል ማርያም ናት። ወልድም ከእርሷ ከተወለደ በኋላ ጸጋው ኃይሉና ፍቅሩ ከእርሷ አልተለየም፣ መፍራቱና መወደዱም በላ እጥፍ ሆኖ አደረ እንጂ። ስለዚህም ማርያም በሁለት ወገን ድንግል ናት እንላለን። ማለት በስጋዋ ድንግል ናት፣ በሐሳቧም ድንግል ናት። ልዩ ሶስት የሆኑ የሥላሴ ፍቃድ በእሷ ላይ አድሯልና ከእግዚአብሔር ፍቃድ ውጪ የሆነ ስጋዊ ፍቃድ በውስጧም በሐሳቧም ድንግል ናት። ልዩ ሶስት የሆኑ የሥላሴ ፍቃድ በእሷ ላይ አድሯልና ከእግዚአብሔር ፍቃድ ውጪ የሆነ ስጋዊ ፍቃድ በስጋዋም በሐሳቧም እንዳይቀረጽ ጠበቃት። እንግዲህ በዚህ በቅዱስ ገብርኤል ቃል የማያልፍ የደስታ ምስራች ዜና አስቀድማ የሰማች ማርያም ይች ናት። ለዳንኤል ራእይን የገለጸለት ይህ ቅዱስ ገብርኤል ነው። እኔ ዳንኤል በሱሳ ሳለሁ ዓይኔን አንቅቼ ስመለከት አንድ ጠቦት በኡባል ወንዝ መካከል ቆሞ አየሁ። ረጃጅሞች ቀንዶች አሉት፣ አንዱም ቀንድ ከሌላው ይረዝማል፣ የሚረዝመውም በኋላ የበቀለው ነበረ። ጠቦቱም በምዕራብ፣ በሰሜን፣ በደቡብ በኩል ያገኘውን ሁሉ በቀንዱ ይዋጋ ነበረ። አራዊትም ሁሉ ሊቋቋሙት አልቻሉም። ከእሱ ሲያመልጥ የሚችልስ አልነበረም። የፈለገውን አደረገ፣ ኃይሉም አሳየ። እኔ ዳንኤል በሱሳ ጸሎት እያደረግኩ ሳለው በደቡብ በኩል ምድርን ሳይነካ የፍየል አውራ ሲወጣ አየው። ስለዚህም የፍየል አውራ በዓይኖቹ መካከል ታላቅ ቀንድ ነበረው። ቀደም ሲል በወንዙ መካከል ቆሞ ባየሁት ሁለት ቀንድ ባለው ጦበት ላይ በኃይል ተነሳሳበት፣ ፈጥኖም ደረሰበትና ጠቦቱን መታው፣ ቀንዶቹንም ሰባበራቸው። በዚሁ ጊዜ በኡባል መካከል ገብርኤል ብሎ ጠራና ይህንን ራእይ አስረዳው የሚል የሰው ድምፅ ሰማው። ከዚያም መጥቶ በአጠገቤ በቆመ ጊዜ ደንግጬ በግንባሬም ወደቅኩ። እርሱ ግን የሰው ልጅ ሆይ አስተዋልክን ተረዳህን አለኝ። የዚህ የራእይ ጊዜ ገና አልተፈጸመምና በተናገረኝ ጊዜ ደነገጥኩና በግንባሬ ተደፋው። እሱ ግን እጄን ይዞ አቆመኝና እንዲህ አለኝ፣ በኋላ ዘመን የሚደረገውን እነሆ ነግርሃለሁ፣ የሚፈጸምበትም ጊዜ ገና አልደረሰም። ቀንድ ያለው ያየኸው የበግ ጦቦት የፋርስና የሜዶን ንጉሥ ነው። ሌላውም ያየኸው የፍየል አውራ የኤሌዮኒን ንጉሥ ነው። በቀንዶቹ መካከል ያየኸው ታላቅ ቀንድ ከቀንዶች በታች የተቀመጠው
የተቀጠቀጠው የመጀመሪያው ንጉስ ነው። አራት ነገስታት ይነሳሉ። የሚነሱቱም ኃያላን ናቸው። ኃይላቸውም አይደለም። በመንግስታቸው ፍጻሜ ኃጢአታቸው ትፈጸማለች። ከዚህ በኋላ ሀፍረት የሌለውና ምሳሌ የማይገኝለት ንጉስ ይነሳል። ልዩ ልዩ ነገሮችን ደምስሶ መንግስቱን ያጸናል። በጽኑ ኃይሉ ጽኑዓን የሆኑ ቅዱሳን ህዝብን ያጠፋል። ያገዛዙን ቀንበር ያከብዳል። በስልጣኑ ይመካል። በልቡም ይታበያል። ብዙዎቹን ያጠፋቸዋል። እንግዲህ አንተ ይህን ራእይ ለብዙ ዘመን ተጠንቅቀህ ጠብቀው አለኝ። ዳግመኛም ራሱ ዳንኤል ጸሎት በማደርስበት ጊዜ ቀድሞ ሲበር ያየሁት ሰው ገብርኤል መጣ ብሎ እንደተናገረው አሁንም ለዳንኤል የነገረው ይህ ገብርኤል ነው። እርሱም በሰርክ መስዋዕት ጊዜ ዳሰሰኝና ልብ አድርግ ብሎ በማስጠንቀቅ ዳንኤል ሆይ ዛሬ ጥበብን ልገልጽልህ እና ላስረዳህ መጥቻለሁ። በመጀመሪያው ጸሎትህ ድምፅ ተሰማ። ስለሆነም ልነግርህና ላስረዳህ መጣው። አንተ ተወዳጅ ሰው ነህና በነገሩም አስብበት። ያየኸውን ባለመዘንጋት ጠብቀው። በወገኖችህም ሐሳብ ሱባኤ ተስፋ አስደርጋቸው ወይም ቅጠራቸው። ቅድስት ሀገርንም ቅጠራት። ኃጢአትና በደል አመፃም ፈጽሞ ይደምሰሱ ዘንድ እውነት እስከ ዘላለም ትገለጻለች። የነቢያት ትንቢት ይፈጸማል። የቅዱሳንም ቅዱስ ይሆናል ይቀባል። በቃሉ ማነጋገር የተነሳ የምትነግረውን ታውቃለ። ኢየሩሳሌምም እስከ ንጉሥ ክርስቶስ ሰባ ሱባኤ ተመልሳ ትታነጻለች። አደባባዩና አካባቢዋ ይታደሳሉ። ዘመንም ይፈጸማል። 62 ሱባኤ በኋላ በሚመጣው ንጉሥ ፍርድ ይጓደላል። መብት አይጠበቅም። ቤተ መቅደስ ይፈርሳል። ሀገርን ያጠፋል። በጥፋት ውሃ ይጠፋሉ። ጨርሰው እስኪጠፉ ድረስ እየተዋጉ ያልቃሉ። ሱባኤዎች በብዙ ስርዓት አይነት ይፈጸማሉ። መስዋዕት ያልፋል። በአካባቢው ያለ ሁሉ ፈጥኖ ይጠፋል። የብዙዎች ስርዓት ግን ለአንድ ሱባኤ ተኩል ይጸናል። በመቅደስ ውስጥ ያረከሱት ሁሉ ይጠፋሉ። የመስዋዕቱ ህልውና ያልፋል። እስከ ዘመናት መጨረሻ ለጥፋት ይሰጣል። እነሆ ሄኖክ ስለሱ የተነገረለት ቅዱስ ገብርኤል ይህ ነው። እግዚአብሔር የመላእክት አለቃ ቅዱስ ገብርኤል ወደ እነዚህ አመንዝራዎችና እንዲህም የተናቁና የተጣሉ ወደ ዘማውያን ልጆች ሂድና እነሱንም ለኃጢአት የሚገዙትንም ልጆቻቸውን ለሌሎች የሰው ልጆች ለይተህ አጥፋቸው አለኝ። ዳግመኛም ሄኖክ ስለ ቅዱስ ገብርኤልና ስለ ኪሩቤል ሲናገር ከቅዱሳን መላእክት አንዱ በገነትና በምንጮቹ አጠገብ ኪሩቤልንም አየሁ። ከመናፍስት ጌታ በአራቱ ማዕዘን የተመደቡና የተሰየሙ አራት ገጻት ነበሩ። እነሱም በእግዚአብሔር ፊት ሲያመሰግኑ የምስጋና ቃላቸውን ሰማሁ አለ። ሶስተኛም የመናፍስት ጌታ ስም በምድር ለሚኖሩ ሁሉ ሲጸልዩ ሲለምኑና ሲማልዱ ድምፃቸውን ሰማው። ሶስተኛውም ከሰራዊት ሁሉ በላይ የሆነ ቅዱስ ገብርኤል ነበረ። ቀድሞ በነቢዩ በዳንኤል ረቂቅ ምስጢር የተገለጠለት በሄኖክና በመለኮት ወንጌል እንደተነገረው የቅዱስ ገብርኤል የምስጋናው ቃል ይህ ነው። ዳግመኛም ቅዱሳንን ለመርዳት እንደተላከ የሰማዕታት መጽሐፍ ገድል ያገኘነውን በቅዱስ ገብርኤል በብዙ ምስጋና ጥቂቱን እንጽፍላችኋለን። ሄሮድስ ዮሴፍና ኒቆዲሞስን ጽኑ ቅጣት ሊቀጣቸው ሊገድላቸውም በመከረ ጊዜ ሊያድናቸው የተላከ ይህ ቅዱስ ገብርኤል ነው። እነሆ የእግዚአብሔር መልአክ ገብርኤል ወደ እሱ ወርዶ መልካም መዓዛ በተመላበት ክንፍ ሰወራቸው። ያም ቦታ በታላቅ ብርሃን
የተመላ ከተንኮለኛዋ ከሄሮድያድ እጅ የመጥምቁ ዮሐንስ ራስ ነጥቆ ወስጄ ከዓለም የለየሁት እንዲህም አመፀኛ ሄሮዶስን ቀስፌ ተልቶ እንዲሞት ያደረግኩት እኔ ገብርኤል ነኝ ሲል ነገራቸው። ገላውዲዮስን የተቃወሙትንና የተጣሉትን ወደ ሀገሩም እንዳይሄድ የከለከሉትን ጠላቶችን ፈጽሞ እስኪፈጃቸውና እስኪያጠፋቸው ድረስ በገላውዲዮስ ሰይፍ የሰጠሁት የመላእክት አለቃ እኔ ገብርኤል ነኝ። በውስጧ የግብፅ ባህር ወይም ምልክት ስዕል ያለበት ኔቅሎን ከሚባል ቦታ ከተሰራች ቤተ ክርስቲያን ከምህዋሩ ወይም ከመዛነቢያው እንጨት ታምራቱን ያሳየህ ገብርኤል ነው። ከዚች እንጨት በቅዳሴ ጊዜ እንደ ላብ ያለ ውሃ ይታያል። ይኸውም በዚች ዓመት ጽጋብ የሚሆን ከሆነ ከእሷ የውሃ ነጠብጣብ ይታያል። ረሃብ የሚሆን ከሆነ ግን የእሳት ነጸብራቅ ይታያል። አባ አካው ስለ ክርስቶስም ስቃይና መከራ በተቀበለ ጊዜ በሰማዕትነት ያጸናውና የረዳው ይህ ገብርኤል ነው። እናንተ የቤተ ክርስቲያን ልጆች ሁላችሁም ቅዱስ ገብርኤል በብርሃናውያን ክንፎቹ እንዲሰውራችሁ በአማላጅነቱ ከሰይጣን ወጥመድ እንድታመልጡ የመታሰቢያውን በዓል ሰምታችሁ ታከብሩ ዘንድ አስደሳች መልአክ ከሆነ ከቅዱስ ገብርኤል ከብዙ ምስጋናዎች ጥቂቱን ጻፍንላችሁ። ልመናችሁን ከኃያላን ጌታ ዘንድ ያደርስላችሁ። በእስራኤል ዘንድ የተመሰገነ ጌታን በመማለድና በመስገድ ኃጢአታችሁን ያስተሰርይላችሁ። በቅዱሳኑ ላይ አድሮ የሚኖር ወደ ሕያው አምላክ በመዓልትም በሌሊትም ጸሎታችሁን ያሳርግላችሁ። የዕጣናችሁን መዓዛ በሰማይ ካሉ ካህናት ማዕጠንት ጋር ይደምርላችሁ። በዓሉን እያከበራችሁ በቀና ጎዳና ይምራችሁ ዘንድ የመላእክት አለቃ የሆነ ቅዱስ ገብርኤል የምስጋናውን መታሰቢያ የሆነች ይህንን መጽሐፍ የጻፍኩ ኃጥእና በደለኛ የሆንኩ ከእኔም ቸርነቱና ይቅርታውን እንዳያርቅ መላእክትን የፈጠረ የሁሉ አባት የዓለም ጌጥ ወደሆነ ፈጣሪ ለምኑልኝ። ወገኖቼ ሆይ የዘላለም ሕይወትን የወርስ ዘንድ ከስህተት ጎዳና የሚጠብቁ ጽኑዓን ኃያላን በሆኑ መላእክት ሥልጣን ይጠብቀን። በፍጹም ልቦናችሁ እሱን የሚያመልኩ ከእኔ አስቀድሞ የነበሩ አበው ትጉሃንና ኃያላን በሆኑ መላእክት እጅ እንደረዳቸው እኔን እንዲሁ ደግሞ ይርዳኝ፣ አሜን። ስለ ቅዱስ ሥጋውና ስለ ክቡር ደግሞ ኃጢአትን ይቅር ይበል፣ በደሌንም ያጥፋ ይደምስስ። በታላቅ ግርማ በሚመጣበት ጊዜ በፊቱ እንዳናፈር ባለሟልነትን እናገኝ ዘንድ ትእዛዙን ለመፈጸም ትጉሃንን ጠብቀን ይጠብቀን ለመኖርም ያብቃን ያድርግልን፣ አሜን። በቸርነቱ ብዛት ከሰማያዊ አዳራሹ ያግባን። በሊቀ መላእክት ቅዱስ ገብርኤል ጸሎት እኛን ሁላችንም አገልጋዮችንም የማኅበረ ቅዱሳንንም የማኅበርተኞቻችንን ሁሉ የቅዱሳን ዝክር ቤተሰቦቻችንን ሁሉ ይጠብቅልን፣ ማኅበረ ሥላሴንም ይጠብቅልን፣ ዓለምን ሁሉ ያሉትን ኦርቶዶክሳውያን በሙሉ እግዚአብሔር ይጠብቅልን፣ አሜን። ልመናው አማላጅነቱ ከኔ ከደካማው ከኃጥኡ እና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑርና ገናናውና ኃያሉ ሊቀ መላእክ ቅዱስ ገብርኤል ያደረገው ተአምር ይህ ነው። ንግሥት እሌኒ በቅድስት ሀገር ወደ አሰራቻቸው አብያተ ክርስቲያናት እየሄደ ዘንድ ጌታ ኢየሱስ ክርስቶስ አዘዘ። ከዚያም ጌታችን ከተሰቀለበት ከተቀበረበትና ከተነሳበት ቦታ በደረስኩ ጊዜ ሰገድኩ። በዚያም ግራ ቀኝ እየተመለከትኩና ጌታችን ኢየሱስ ክርስቶስን ያደረገውን ታምራት እያደነቅኩ ሮማኖስ ከሚባል አበምኔት ዘንድ ደረስኩ። በደረስኩም ጊዜ ከእሱ ጋር ከመነኮሳቱ
ተባረክን። እነርሱም ፍቅርን በተመላ ታላቅ ደስታ ተቀበሉን። ከቤተ ክርስቲያን ገብተን ጸሎታችንን ካደረሰን በኋላ ተመለከትን። የምንደሰትባቸው መጻሕፍት እንዲሰጠን አበምኔቱንም ጠየቅነው። እሱም በፍጹም ፈቃደኝነት የቤተ ክርስቲያኑንና የቤተ መጻሕፍቱን መክፈቻ ሰጠኝና መጻሕፍትንና ስመረምር በደብረ ዘይት የሐዋርያትን መሰብሰብ የሚመለከት እንግዲህ የሚል እንዲህ የሚልም መጽሐፍም አገኘው። ሐዋርያት በደብረ ዘይት ተሰብስበው ሳሉ ጌታችን ኢየሱስ ክርስቶስ ተገለጸላቸውና ረቂቅ ምስጢርን ነገራቸው። ቅዱስ ሚካኤልና ቅዱስ ገብርኤል በማይመረመር ክብር ተከትለውት ነበረ። ጴጥሮስም ጌታችን አቤቱ የሕይወት ቃል አሰማል፣ ሁሉን ነግረህናልና አሁንም መልካቸው ያማረ እሊህ የተከተሉ እነማን ናቸው ብሎም ጠየቀው። መድኃኒታችን እንዲህ ሲል አስረዳቸው። እናንተ ከዓለሙ ሁሉ የመረጥኳችሁ ወንድሞቼ፣ እኒህ ሁለቱ ወጣቶች ማለት ይህ በቀኝ ያለው ሚካኤል ሲሆን እሱም በፊቴ ቁሞ ለሰው ወገን ሁል ጊዜ የሚለምን ነው። ይህም በግራዬ በኩል ያለው ገብርኤል ሲሆን እሱም መሐሪ ከሆነ ከአባቴ ዘንድ ወደ ዓለም በተላከ ጊዜ ከድንግል ማርያም መወለዴን የመልካም ምስራች በግልጽ ያበሰረ ነው። ቀድሞም ለካህኑ ለዘካርያስ በዚያ ወራት ተገልጾ ወንድ ልጅ ይወልድልሃል ስሙንም ዮሐንስ ብለህ ትጠራዋለህ ባለው ጊዜ የአንደበት መዘጋትና ዝምታን ያሰፈነበት እሱ ነው። የጌታ ወዳጅ ዮሐንስ መልሶ ጌታዬና አምላኬ ሆይ ከመላእክት ወገን የመረጥካቸውና የሾምካቸው እኒህ ብቻ ናቸውን ሲል ጠየቀው። መድኃኒታችንም ወዳጄ ዮሐንስ ሆይ ዘጠኙ የመላእክት አለቆች በሰማያት በእውነተኛው ብርሃን ይቆማሉ፣ ሚካኤልና ገብርኤል ግን በቀኜና በግራይ መሐሪ በሆነ በአባቴ አዳኝ በሆነ በመንፈስ ቅዱስ ፊት ይቆማሉ። የሚካኤል ታላቁ ክብረ በዓል በህዳር 12 ቀን ሲሆን የገብርኤልም የበዓሉ ክብር በታኅሳስ 19 ቀን ነው። ይህንንም ከነገራቸው በኋላ በታላቅ ክብር ወደ ሰማይ አረገ። ከጥቂት ቀን በኋላ እኔም ከእኔም ጋር ያሉት ወደ ሀገራችን ተመለስን። እግዚአብሔርን አመሰገነው። ስራችንን እንደፈለግነው ለማከናወን ችለናልና ከዚያም ችሎታ ሳይኖረኝ ወደ ሾመኝ ኤጲስቆጶስ ወደ ሚካሎስ ሄድንና የተደረገውን ነገር ሁሉ አስቀድሜ እንደነገርኩት ስለ ሐዋርያት ስብሰባ የሚናገረውን መጽሐፍ አንብቤ የተረዳሁትን የቅዱስ ገብርኤልን ነገር ነገርኩት። ኤጲስቆጶሱም በነገሬ ስላላመነበት ወደ ልዑል እግዚአብሔር ለመጸለይ ወደ ጸሎት ቤቱም ገባ። በጸለየም ጊዜ የእግዚአብሔር መልአክ ተገልጾ ስለ እኔ ትላንት ቄስ አርኬላዎስ የነገረህን ለምን አላመንክም አለው። ኤጲስቆጶስ ሚካሎስም መልሶ አቤቱ ምክርህን የምትለግስ አንተ ማነህ ቢለው መልአኩም እኔ የመላእክት አለቃ ገብርኤል ነኝ አለው። ቀድሞ ወደ ዘካርያስ ተልኬ የዮሐንስን መወለድ የነገርኩት እኔ ነኝ። ኋላም ወደ ማርያም ሄጄ በድንግልና ወንድ ልጅ እንደምትወልድ ስሙንም አማኑኤል ብላ እንደምትሰይመው ያበሰርኳት እኔ ነኝ አለው። ኤጲስቆጶሱም ይህን በሰማ ጊዜ እጅግ ታወከ፣ በምድር ላይም ወደቀ። መልአኩም ግን መልሶ ስለ እሱ የነገርኩህን እመን በማለት አጽናንቶና በታላቅ ክብር ወደ ሰማይ አረገ። በማግስቱም መልእክተኛ በመላክ አርኬላዎስ ሆይ ይህን የቅዱስ ገብርኤልን ቤተ ክርስቲያን በአስቸኳይ አሰርተ አስፈጽም ብሎ አዘዘኝ። የታየውንም ሁሉ ነገረኝ። እኔም በነገሩ ተደስቼ ከሱ ቡራኬ ተቀብዬ ወጥቼ የዚያችን ቤተ ክርስቲያን ሥራም
ጀመረን። የዚያችም ቤተክርስቲያን ሥራ በተጀመረ ጊዜ ሰውን የሚወድ እግዚአብሔር በቅዱስ ገብርኤል ስም ያደረገውን አስደናቂ ተአምር ልንገራችሁ። አስፈላጊ ስለሆነ ስለሱ በደስታ በዓል እናደርግ ዘንድ ልባችሁን ብሩህ፣ ጆሮአችሁን ንቁ አድርጋችሁ የመላእክት አለቃ ቅዱስ ገብርኤል ለሶስተኛ ጊዜ ያደረገውን ተአምር ስሙ። ለቤተ ክርስቲያኑ መሰረት በሰው ቁመት ያህል ወደ መሬት ሲቆፍሩ ቀንድ ያለው እባብ ወጥቶ የሚቆፍረውን ሰው ነከሰው። መርዙም በመላ ሰውነቱ ተሰራጨና ወዲያውንም ሞተ። ዘመዶቹ፣ ሚስቱና ልጆቹ ሰምተው እጅግ በመረረ ሐዘን እየጮሁ አለቀሱ። ከዚያም የሞተውን ሰው አስከሬን ለመቃብር ወደ መቃብር ለመውሰድ በሚዘጋጁ ጊዜ እጅግ ጣፋጭነት ያለው ልዩ ሽታ መጣ። የሞተውም ሰው ዓይኖቹን ገለጠና ፈጥኖ ተነስቶ ተቀመጠ። የተሰበሰበውም ሕዝብ ሁሉ ወንዱም ሴቱም ትልቁም ትንሹም የቅዱስ ገብርኤል አምላክ አንድ ነው አይለወጥም እያሉ ጮሁ። የተነሳውንም ሰው ምን ሆነህ ነው ሲሉም ጠየቁት። እሱም ወንድሞቼ ሆይ ያገኘንን ልንገራችሁ፣ ስሙኝ። የዚህን ቤተ ክርስቲያን መሠረት ስቆፍር ቀንድ ያለው እባብ መጥቶ ቀኝ እግሬን ነከሰኝ። ከዚያም መልኩ የሚያስፈራ ሰው ረገጠኝና ሞትኩ። በዚህ ጊዜ ክንፍ ያለው የነገሥታት ልጅ የሚመስል ዕድሜው 18 ዓመት የሆነው ወጣት ያን የሚያስፈራ ጥቁር ሰው አባረረው። እኔም እሱ ማን እንደሆነ በጠየቅኩት ጊዜ ላስነሳ ወደ አንተ የመጣው የመላእክት አለቃ ገብርኤል ነኝ ሲል መለሰልኝ አላቸው። ሕዝቡም ሁሉ ይህንን ሰምተው እግዚአብሔርን በታላቅ ቃል አመሰገኑት። በቅርብም ሆኖ ለመመልከት መቶ ሙቶም ወደ ተነሳውም ሰው ዘንድ እንሂድ ተባባሉ። በሄዱም ጊዜ እባቡ ሙቶም ሰውየውም ግን ድኖ ስላገኙት እግዚአብሔር ለሊቀ መላእክ ለቅዱስ ገብርኤል የተሰጠውን የቸርነቱን ብዛት አደነቁ። ጸሎቱ በረከቱ ከኔ ከሃጡና ከኛ በቅዱሳን ዝክር ቤተሰቦች ከማኅበረ ሥላሴ ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር፣ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበልን፣ አሜን። ገብርኤል ሆይ የሞተውን ሰው ያስነሳው የሚያስደነግጥ የእባብ መርዝ በመላ ጊዜ በሁለመናው አመጣጡ በግልጽ በሆነ ጊዜ ታጋሹ መልአክ ሕያው አካለ ምሕረትን እየመገብክ አዳንከው አስነሳህንም። ከሞት ነፍስም አስፈሪውን ከገሃነም ነፃ እንድንሆን ዘንድ አገልጋይን እኛን ሁላችንም ጠብቀን ይቅርበልን ተዘከረን። እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት አይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። አብሳሪው ቅዱስ ገብርኤል ሆይ ላንተ ይህንን ሁሉ ምስጋና ስናቀርብ ሁላችንም ታስበን ዘንድ እንለምናለን። ገብርኤል ኃያል ገናናው መልአክ ሆይ ወደ ድንግል የተላከ ቅዱስ ገብርኤል ሆይ ሰላም ላንተ ይሁን። የደስታን ምስራች ተናጋሪ ቅዱስ ገብርኤል ሆይ ሰላም ላንተ ይሁንና ነበልባላዊ ኦፈ ሰማይ ሆይ ሰላም ላንተ ይሁን። ደስታን አብሳሪ ሆይ ሰላም ላንተ ይሁን። አካላዊ ቃልን የመጸነስ ብስራት በማኅፀነ ማርያም ላሳደርክ ሰላም ላንተ ይሁን። አብሳሪው ገብርኤል እኛንም ሁላችንን ባርከን። ቅዱስ ገብርኤል ሆይ መልካም ዜናን ማብሰር ክፍልህ ነውና መልካሙን የምስራችን ዜና አብስረን። ቅዱስ ገብርኤል ሆይ እራራልን። ቅዱስ ገብርኤል ሆይ ስራችንን ባርክልን። ቅዱስ ገብርኤል ሆይ ቤተሰባችንን ባርክልን። ቅዱስ ገብርኤል ሆይ ሀገራችንን ባርክልን። ቅዱስ ገብርኤል ሆይ ዓለማችንን ባርክልን። ሊቀ መላእክት ቅዱስ ገብርኤል ሆይ እድል ፈንታችንን ከመልካም ስራና ከመልካም ፍጥረት ጋር አድርግልን። ሊቀ መላእክት ቅዱስ ገብርኤል ሆይ አንደበታችንን ስራችንን ከስተት በደል ጠብቀን። ሊቀ መላእክት ቅዱስ ገብርኤል ሆይ
እድላችንን ባርክልን። ሊቀ መላእክት ቅዱስ ገብርኤል ሆይ ካስመሳይና ካሉባልተኛ ሰዎችን በክንፍ ከልለን። ሊቀ መላእክት ቅዱስ ገብርኤል ሆይ ከመቅሰፍና ከነጣቂ አውሬ ጠብቀን። ሊቀ መላእክት ቅዱስ ገብርኤል ሆይ በተሰጠህ ታላቅ ክብር በዚህ ዓለም የተሰጠህ ኑሮ ባርከ ሰማያዊት ኢየሩሳሌምን እንወርስ ዘንድ ቃል ኪዳንን አይለየን። ይቅርታ ቸርነት በሁላችን ላይ ጸንቶ ይኑር። ያቀረብነውን ጸሎታችንን ልመናችን እግዚአብሔር ይቀበለን። ለሀገራችንም ሰላሙን ፍቅሩን አንድነቱን እግዚአብሔር ይመልስልን። በአንድነቱንን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። የሊቀ መልአኩ የቅዱስ ገብርኤል ወዳጆች ሁላችሁም ሼር አድርጉት። ከዚህ በመቀጠል ደግሞ የዕለቱን ድርሳን አድርሰናል። ቀጣዩን ድርሳን አድርሰን መልካው ይቀጥላል ማለት ነው፣ ለበረከት ማለት ነው። እንግዲህ በዚህ ገል ብዙ በዚህ ድርሳን ብዙ እንደምትጠቀሙ ተስፋ አደርጋለሁ። ሼር አድርጉት። ከዚህ በመቀጠል ደግሞ የሊቀ መልአኩ የቅዱስ ገብርኤል በህዳር 19 ቀን የሚነበበውን በስላሴ ስም አነባለሁ። ለእኔ እግዚአብሔር የማንበብን ስልጣን ይስጠኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐሰት የሌለበት እውነተኛ፣ ንፍገት የሌለበት ለጋስ፣ ምርኮኞቹን ከምርኮ የሚመልስ፣ ህሙማንን ከደዌ የሚፈውስ፣ ለጌትነቱ ምስጋና የሚገባው፣ እኛን ከጥፋት ለማዳን ችሎታ ያለው፣ በአካል ሶስት በአኗኗር አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን የመልካም ዜና አብሳሪ የሆነ ህዳር 19 ቀን የሚነበብ የሊቀ መላእክት ቅዱስ ገብርኤል ድርሳኔ ነው። የጸሎቱ ኃይል አገልጋዩ ከሆነን ከእኛ ከሁላችን ህዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኖር አሜን። እመቤታችን በቤተ መቅደስ ሳለች የእስራኤል ወገኖች በድንጋይ እንውገራት ብለው ካሴሩ በኋላ ድንግል ማርያም ካለችበት ቤተ መቅደስ በደረሱ ጊዜ መላእክት ከሰማይ ወደ እሷ ሲወርዱ አዩ። የቤተ መቅደሱንም ጉበናና መቃን እንደ እሳት ሲነዱ በተመለከቱ ጊዜ ፈርተውና አፍረው በየወገናቸው ወደ መጡበት ተመለሱ። ዳግመኛም በዚያ በኩል ሳይሳካላቸው ቢቀር በስራዬ ወይም በመድኃኒት እናጥፋት ብለው ተማከሩ። እንደ አባታቸው እንደ ሰይጣን ቅናት አድሮባቸዋልና በስራይ ይገድሏት ወይም ያጠፏት ዘንድ ከተማከሩ በኋላ መጥቁል የተባለ ስራይኛ ወይም መድኃኒተኛ ጋር ተማማሉ። እሱም ለዚህ የተንኮል ስራ እንዲተባበሩት 370 አጋንንት ጠርቶ 70 ላሞች ወይም ሰንጋ ለመስዋዕት አቀረበላቸውና በድንጋይ ጸፍጻፍ ላይ አርደው ስጋውን በሉ፣ ደማቸውንም ጠጡ። ከዚያም ከመድኃኒተኛው ከመጥቁል ጋር እመቤታችን ወዳለችበት ቤተ መቅደስ ሲሄዱ እመቤታችን ማርያም ሊገሏት እንደመጡ ባወቀች ጊዜ የመላእክት አለቃ ቅዱስ ገብርኤል ወደ እኔ ና አለች። ዳግመኛም መድህናኤል፣ ሕያውታኤል፣ ተርቡታኤል፣ አውፃኤል፣ ሁኤል፣ ዝኤል፣ ግኤል በማለት ወደ እግዚአብሔር ጸለየች። በዚህን ጊዜ ቅዱስ ገብርኤል እጅግ የሚያስፈራ የእሳት ሰይፍ ይዞ መጣና መጥቁሉን ከ370 አጋንንት ጋር አንድም ሳያስቀር አጠፋቸው። ከዚህ በኋላ ካህናተ አይሁድ እመቤታችን ማርያምን ቤተ እግዚአብሔር ታረክሽብናለሽ፣ ከዚህ ውጭልን ባሏት ጊዜ የመላእክት አለቃ ቅዱስ ገብርኤል
ዳግመኛም መጥቶ የዳዊት ልጅ ሆይ ሰላምታ ይገባሻል፣ ነይ ውጭላቸው፣ አይዞሽ አትፍሪ፣ ሁልጊዜ ከአንቺ ጋር ነኝና ብሎ ከነገራት በኋላ ከእሷም ተሰወረ። እነሱ ግን ይህ ሁሉ ሲሆንና መልካም ከእሷ ጋር ሲነጋገር መልአክም ከእርሷ ጋር ሲነጋገር አያውቁም ነበረ። ዳግመኛም እመቤታችን ማርያም የክቡር ድማትሪያኖስ አገር በሆነ በሊባኖስ ተራራ ላይ በነበረችበት ጊዜ ቅዱስ ገብርኤል ወደ እርሷ ወርዶ የዳዊት ልጅ ድንግል ሆይ ሰላም ላንቺ ይሁን ብሎ ሰላምታ ከሰጣት በኋላ ተነስተሽ ወደ ምድረ ግብፅ ሂጅ አላት። እመቤታችን ድንግል ማርያም ከዚህ በፊት ሄሮዶስ ያደረሰብኝን መከራና ስቃይ ሁሉ ታውቃለ፣ ልጄንም እኔንም ሊገድለን እንደነበረ ታስታውሳለ፣ ታዲያ እንዴት ይሆናል ባለችው ጊዜ እግዚአብሔር ከአንቺ ጋር ስለሆነ አትፍሪ፣ እንዳንቺ የሚያገኝሽ ክፉ ነገርም የለም ብሏት ወደ ሰማይም አረገ። ከዚህ በኋላ እመቤታችን ወደ ግብፅ አገር ሄዳ ከአንዲት ሴት ዘንድ በደረሰች ጊዜ ሴትዮዋ እመቤታችን ስለ ሰደበቻት ምድሪቱ ተከፍታ ሴትዮዋን ዋጠቻት። እመቤታችን ድንግል ማርያም ከዚያች ሴት ቤት ገባችና 4 ወር ከ5 ቀን ተቀመጠች። በዚያም እንዳሉ መልአክ ለዮሴፍና ለማርያም ተገልጾ ከዚህ ተነስታችሁ ወደ ሌላ ስፍራ ሂዱ ስላላቸውም ተነስተው ሲሄዱ ግብፃውያን ባዩአቸው ጊዜ ዮሴፍን ይዘው ደበደቡት። በዚህ ጊዜ እመቤታችን በዕብራይስጥ ቋንቋ ስትጸልይ የመላእክት አለቃ ቅዱስ ገብርኤል እጅግ የሚያበራ የእሳት ፍላጻ እንደያዘ መጥቶ ማርያም ሆይ በመዓልትም ቢሆን በሌሊት ከአንቺ ጋር ነኝና አይዞሽ አትፍሪ አላት። ማርያምም ግብፃውያን በዮሴፍ ላይ መከራ አጽንተውበታልና ፈጥነህ እርዳኝ አለችው። መልአኩም ምድሩን በክንፍ እየመታ ከመሬት ወደ ላይ 49 ክንድ ያህል ከፍ ብሎ በመሄድ ዮሴፍን የደበደቡት ቁጥራቸው 99 የሚሆኑትን ሰዎች በሰይፍም አጨዳቸው። ከዚያም ወደ ዮሴፍ ተመለሰና ዳሶ ካዳነው በኋላ ወደ ድንጋዩ ጽፍጻፍ ከዮሴፍ ጋር ሂዱና ያን ድንጋይ ከንዳው ወይም መትረው አለው። እሱም ቢከነዳው ቁመቱ 109 ስፋቱም 39 ክንድ ሆነ። ያችንም ድንጋይ አንስቶ ቢወረውራት ካረፈችበት መሬት ላይ እንደ ገንዳ ሆነች። ከዚህም በኋላ ከነሱ ተሰውሮ ወደ ሰማይ ማረገም። ከዚህ በኋላ እመቤታችን ስትሄድ ቁመቱ 300 ጎኑ 49 ክንድ የሆነ ዘንዶ ከሚኖርበት ቦታ ስትደርስ ከዚህም ከአውሬ ያድናት ዘንድ ወደ እግዚአብሔር በጸለየች ጊዜ ቅዱስ ገብርኤል የእሳት ሰይፍ እንደያዘ ተገለጸላትና ማርያም ሆይ የማደርገውን ተመልከች እንጂ ፈጽሞ አትፍሪ አላትና ሰይፉንም መዘዘ። ዲያጋ በዳቦ የሚሉትን ቃላት ጠርቶ በሰይፍ ላይ ምራቁን ተፋና ያንን ከይሲ ቢያስነካው 17 ክፍል ላይ ተሰነጠቀ። ከዚህ ዘንዶ ቅዱስ ገብርኤልን ዘለፈው። መልአኩም በእጁ እንደ ወፍ ያዘውና ከእመቤታችን ጋር ትከራከር ዘንድ ምን ስልጣን አለህ አለው። በማለትም ኃይሉን ቢያሳየው የአርኩስ መንፈስ ያለ ጊዜ አታጥፋኝ ሲል ስለተማጸነው ለቀቀውና ወደ ሰማይም ደግሞ አረገ። ዳግመኛም ቅዱስ ገብርኤል በድንገት መጥቶ ማርያም ሆይ ሰላምታ ይገባሻል፣ የእግዚአብሔር ሰላሙ በአንቺ ጋር ነውና በማለት ተነሽና በጸሎትሽ ከመቃብር የወጡትን ተመልከች አላት። በክብር የሚተካከለው ቅዱስ ሚካኤል በዘመነ ብሉይ የእስራኤልን ልጆች ይምራቸው እንደነበረ እንደዚሁ ቅዱስ ገብርኤል በእግዚአብሔር ቃል አርሳቦን፣ ያሴርቦን፣ ዳኖዳን ብሎ ባህርን አዘዛት። ባህሯም ግራ ቀኝ ተከፈለችና
መንገድ ሰጠች። እነሱም በባህሩ መካከል አለፉ። ወንድሞቻችን ሆይ መቤታችን ድንግል ማርያም ከመላእክት ሁሉ ይልቅ ቅዱስ ገብርኤልን በይበልጥ እንደምትወደው ተመልከቱ። የልጇን የጌታችንን የኢየሱስ ክርስቶስን ከሷ መወለድ ያበስራት እሱ ነውና፣ እንግዲህ እሱም እንዴት እንደሚያከብራትና በችግሯ ጊዜ እንደሚረዳት ለእኛም እንዲሁ በችግራችን ጊዜ ፈጥነህ ይድረስልን። ጸሎትና በረከቱ ከኔ ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። ከዚህ በመቀጠል ደግሞ የገናናውና የኃያሉ የሊቀ መላእክ የቅዱስ ገብርኤልን ተአምር አንባለሁ። ዮሴፍና ኒቆዲሞስን እንደረዳቸው የሚናገር የቅዱስ ገብርኤል ተአምር ነው። በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። ያላሰት ከላይ ስማቸውን የጠቀስነው ቅዱሳን ሄሮዶስ በጽኑ ቅጣት እንዲቀጡና እንዲገደሉ ባዘዘ ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወረደና በብርሃናዊ ክንፍ ሰወራቸው። በዚህን ጊዜ በዚያ ቦታ ብርሃን መላ፣ የጥሩ ሽታ መዓዛ መጣ። ቅዱስ ገብርኤል እንዲህ ሲል ተናገረ፣ የመጥምቁ ዮሐንስን ራስ ከአመፀኛው ከሄሮድያዳ ነጥቄ በመውሰድ በዓለም እንዲገለጽ ያደረግኩት እኔ ነኝ። የሄሮድስን አእምሮ ያጠፋሁና ተልቶም እንዲሞት ያደረግኩ እኔ ገብርኤል ነኝ ብሎ ተናገረ። በኋላም ተሰወረ። በረከቱ በእውነት ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። ያላሰት አባታችን አቡነ ገብረ መንፈስ ቅዱስን እንደረዳውና በክንፍ ተሸክሞ ወደ ሰማይ እንዳወጣው የሚናገር የቅዱስ ገብርኤል ተአምር ይህ ነው። በረከቱ በእውነት በእኔና በእናንተ ቅዱስ ገብርኤልን በምንወድ በሁላችን ላይ ጸንቶ ለዘላለሙ ይኖር፣ አሜን። ከዕለታት በአንድ ቀን ቅዱስ ገብርኤል አባታችን አቡነ ገብረ መንፈስ ቅዱስን በክንፍ ተሸክሞ እስከ ሰባቱ ሰማያት ድረስ አውጥቶ ከእግዚአብሔር ፊት አደረሰው። የዚህ የቅዱስ ገብርኤል ክብሩ ከመላእክት ሁሉ ክብር ድንቅ ነው። በሰው አንደበት ሊነገርና በመዋቲ ሰው ልቦና ሊመረመር የማይቻል ነው። የከበረና የላቀ ባይሆንስ ኖሮ እግዚአብሔር ልጁን የመውለዱን ከሙታን ተለይቶ የመነሳቱን ወደ ሰማይ የማረጉን ነገር እንዲናገር ወደ ሰማይም ዓለምም በላከው ነው ምግበረ። የክርስቶስ ወገን የሆናችሁ ወንድሞቼ ሆይ እስኪያስተውሉ፣ ከሱ በስተቀር ከተፈጥሮ ጓደኞቹ መካከል ለዚህ የበቃ ማን ነው? በመላእክት አንደበት የሚመሰገን ጌታ ለሰማያውያን ሰራዊት ሁሉ ሳይገልጽላቸው በድንግል ማኅፀን ተወሰነ ብሎ መጽሐፍ እንደተናገረም የጌታችን የኢየሱስ ክርስቶስ ልደቱ የተሰወረና የረቀቀ ምስጢር ነውና፣ አሁንም ከጌታው ከክርስቶስና ከእመቤቴ ከድንግል ማርያም ይቅርታ ቸርነት ያስገኝልን ዘንድ በፍጹም ልባችንና ባለ ኃይላችን እንውደደው። የዚህን መልአክ የተአምሩን መጽሐፍ ከቅዱስ ወንጌል ከሰማይታትና ከጻድቃን ገል አሰባስቦ የጻፈው ያዘጋጀ ሰው ኃጢአቱ ይሰረይለታል። ስለዚህም ነገር ብልሆች ወይም አዋቂዎች በተሰበሰቡበት ማንም እንደ ችሎታው ተገቢውን ድርሰት ቢያደርስ ስርየት ይገባዋል ሲል ቄርሎስ ተናግሯል። ሳዊሮስም ወንድሞች ሆይ ነገሬን ምንም ላስታውስ ብችል ይቅር እንድትሉኝ እማልደላችኋለሁ። ይህንን ያደረገውንም በሰው ፊት ክብርን ለማግኘት አይደለም፣ ፍቅሩን ስለ ጸናብኝ ነው እንጂ። እንግዲህ ይህ የሚወደው መልአክ በሰማይ ዋጋውን ያዘጋጅለት ዘንድ ከዚህ ዓለም ማደሪያውን ያበጅለት ዘንድ በሕይወትም በሞትም አስቡት። ልመናው በረከቱ በእውነት ከእኔም ከእናንተም ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። ከዚህ በመቀጠል በዚህ በአብ ቸርነት በወልድ ፍቃድ በመንፈስ ቅዱስ አጋዥነት
የኔቅሎን ቤተ ክርስቲያን ስለተደረገው ታምራትና ድንቅ ሥራ የትጉሃን መላእክት አለቃ የሆነ የቅዱስ ገብርኤልን የገናንነቱን ክብር የሚናገር ድርሳን ተፈጸመ። በካህኑ በአወር እጅ ቤተ ክርስቲያን በተሰራ ጊዜ የሁሉ ጠላት የሆነ ዲያብሎስ ወደ እሱ መጥቶ ዋጋውን ለማስቀረትና ሥራውን ለማሰናከል በሽማግሌ ተመስሎ መራራውን ጣፋጭ አስመስሎ በመናገር ቀደም ሲል እንደታየው ጊዜ ሳይሆን መልኩ በአማረ ወጣት አምሳል ታየው። አወርም በጸለየ ጊዜ በእባብ ይመሰላል። ለቅዱሳን ረዳት የሆነ ቅዱስ ገብርኤል መጥቶ የተሰበሰበው ሕዝብ ሁሉ ያየው ዘንድ በብረት ሰንሰለት አስሮ በአደባባይ ይሰቅለው ነበረ። እንግዲህ የሊቀ መላእክት ቅዱስ ገብርኤል የታምራቱ ብዛትና የረዴቱ ኃይል የተደረገ የኔቅሎን ቤተ ክርስቲያን ብቻ አይምሰላችሁ፣ በልዩ ልዩ አህጉራትና አውራጃዎችም ነው እንጂ። በቅዱሳን ነቢያት ላይ መንፈስ ትንቢት ለማሳደር የሚላክ ከእርጅና በኋላ የዮሐንስ መወለድ ለመናገር ወደ ካህኑ ወደ ዘካርያስ የተላከ የጌታችን የመድኃኒታችን ልደት ለማብሰር የብርሃን ሰረገላ የሆነች ወደ ድንግል ማርያም የተላከ ይህ ቅዱስ ገብርኤል ነው። ዓለምን ዙረው ለማስተማር የተላኩ የሐዋርያትና ልቦናን ለማበረታታት በእሳት ተፈትነው ዲያብሎስን ድል ለሚነሱ ሰማዕታት እሳቱን የሚያጠፉላቸው የመለኮትን ቃል ለማድረስ ወደ ቅዱሳን ጻድቃን የሚላክ ይህ ቅዱስ ገብርኤል ነው። ፍጹማን መነኮሳትን ከወላጆቻቸው ቤትን ለማውጣትና ትክክል አመራር ያላቸውን የሀገር መሪዎችን መንግሥት ለመጠበቅ የሚላክ ይህ ቅዱስ ገብርኤል ነው። እንግዲህ ከቀድሞ ዘመን ጀምሮ በየጊዜው ያደረገውን ተአምራትና የዚች ቤተ ክርስቲያን ሥራ ተጀምሮ እስኪፈጸም ድረስ ያሳየው ኃይል ይቅርና ቤተ ክርስቲያኒቷን ከተሰራች በኋላ በዓይን ያያችሁትንና በጆሮ የሰማችሁትን ተአምር ብለህ አዋቂ ነው እየተከታተለ ቢጽፈው የዚህን ድርሳን ያህል ሁለት እጅ በወጣው ነበረ። በዚች ዕለት በአወር እጅ የታነጸች የኔቅሎን ደብር ሥራ ተፈጽሞ በሊቀ ጳጳሳት ቃል ሥርዓት ቅዳሴ ቤተ ክርስቲያኗን እንደተከናወነ ወይም እንደተፈጸመ የአለቆች አለቃ በሆነ በቅዱስ ገብርኤል አማላጅነት ቅንና ታማኝ በሚሆን መሪ እጅ የዚችን ቦታ ወይም ሀገር መልካም እድገት ያሳየን። የዚህን መጽሐፍ ቃል ለመስማት በተሰበሰባችሁ በአባቶችም በወንድሞችም በእናቶቼና በእህቶችም እንዲሁም ክርስቲያኖች በሆንን በሁላችም ላይ የእግዚአብሔር በረከቱ ይደርብን፣ አሜን። ያዘኑትን የሚያረጋጋ፣ የደህዩትን የሚያበለጽግ፣ የተራቡትን የሚያጠግብ፣ ለተራቆቱት ልብስ፣ ለሚጨነቁት ጭንቀታቸውን የሚያቃልል ይሁን፣ አሜን። ከቸርነቱ የሚገኘው ይቅርታው ከአገልጋዩ ከኔ ከደካማውና ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። ያለ ሐሰት ከዚህ በመቀጠል ደግሞ የዕለቱን ተአምር አነባለሁ። ይችን መጽሐፍ በክርስቲያን እምነት ጸንቶ የጻፋት ያጻፋት በልቦናው ማደሪያ ለጥበብ ከፍሎ የሆነ የቅድስት ድንግል ማርያም ፍቅሯን በልቡ ውስጥ የሚያበራበት ጊዜ እንደ አሮን ድንኳን ይመስላል። ክብሯንም ያስብ ዘንድ በድርሳን መልክ እያዘጋጀ ለልጇ ምስጋና ሲያቀርብ የልቦናው ሐሳብ እንደ በገና ይጮኻል። እሷም ጠላቶቹን ሰይፍ መዘው በተሰለፉ ጭፍሮች ታጠፋለታለች። ጽንዕት የሆነች የጠላቱን ሀገር ስም አጠራሯን ትደምሰስ፣ ምሽጎቿንም ታፈራርስ። ከሁሉም ይልቅ የሕግ አፍራሹን ራሱን ወይም ችብችቦውን ቆርጣ ግድያዋን ደግሞ በፊቱ ጥላ ደስ ይበልህ ትበለው፣ እሱንም ዘወትር ከሱ ባለመለየት ትጠብቀው፣ አሜን። መልኳ እያበራ የልብሷም ዘርፍ ሲያንጸባርቅ
በተመለከተ ጊዜ ልቦናው በደስታ ይመላ ዘንድ የምስራች የነገራት ለቅዱስ ገብርኤል የድል አክሊል በራሱ ላይ ያቀናጀው። አስቀድሞ የጻፈው እንዲህ አለ። ሁለተኛውና የሚቀጥለውም እንዲህ ሲል ተናገረ። አይላፍን የምትገዛ መጎናጸፊያ ህብረ መልክ የእሳት ነበልባል የሆነ ክንፎች በነድሳት የተከበቡ የኃይል መልአክ ቅዱስ ገብርኤል ሆይ የሀገሩን ግዛት ከጽንፍ እስከ ጽንፍ ያስተዳድር ዘንድ ኃይሉን አጸናለት። ዘሩን የብዙ ብዙ አድርገ አበዛለት። ጠላቶቹንም ከእግሩ በታች ጣልለትና ተፍገምግመው ገደል ይውደቁ። አመጽ የሚናገረውን አፉ ይዘጋ። አፍንጫውም ስንግ ጠጅ ጠጥተው የሚሰክሩትን ውሃ አሳጣቸው። በጎዳናቸው ላይ የሞት ወጥመድ አጥምድባቸው። በአንገታቸው ላይ የእሳት ሰይፍን ቃጣባቸው። ጀርባቸው በበደል ጅራፍ ይገረፉ። ዘራቸው እንደ ቅጠል ይርገፉ። ሬሳቸው ወይም አስከሬናቸው በዱር በገደል ይጣል። ከፍዳና በመከራ ባህር ይስጠም ለዘላለሙ። በእውነት አሁንም ይህን የጌትነት ትሩፋት የሚናገር መጽሐፍ ያጻፈ ያሳተመ እንዲሁም የወንጌሉን አማኞች የሆንን ወገኖች መሰብሰቢያ ትሆን ዘንድ በስሜ ይችን ቤተ ክርስቲያን ያሳነጽነውንና እንደተለመደው ዘወትር ወደ ፈጣሪ ለምንልን። እንደ ግብፅ ኦፍ ሽምግልናው በወጣትነት ታድሶ ለብዙ ሺህ ዓመት በደስታ ይኖር ዘንድ እንዲሁም ጸሎቱ እንደ ንጹሕ ሕፃን ወደ እግዚአብሔር ያርግለት ዘንድ ከቀድሞ ደጋግ የሀገር መሪዎች ጋራም አንድነቱ ይረጋገጥለት ዘንድ ማንም በማይነቀንቀው የወርቅ አምድ ላይ ስሙ ተጽፎ ይገለጽለት ከአመፀኞችና ከተንኮለኞች ባህር ዘመን በሰላምና በጸጥታ መርከብ ይሸጋገራል። በየጊዜው ከሚነሳበት ጠላትና ልዩ ልዩ ተንኮል ለዘላለሙ በክንፎች የታቀፈና የተሰወረ ይሁን። ስለዚህም ሰውና መላእክት በአንድ ቃል አሜን ይበሉ። ይህን መጽሐፍ ያጻፈውንም ያነበበውንም የሰማውንም የተረጎመውንም ንግሥተ ሰማይ ወምድር በሆነች በመቤታችን ድንግል ማርያም አማላጅነት በመላእክት በነቢያትና በሐዋርያት ልመና በጻድቃንና በሰማዕታት አማላጅነት እግዚአብሔር በመንግሥተ ሰማያት በአንድነት ይማረን አሜን ለዘላለሙ። ይህን ድርሳን የሚነበበው ወይም የሚነግረው ቅዱስ ገብርኤል ለመቤታችን የጌታን መውለድ ብስራት በነገራት በመጋቢት 29 ቀን ሲሆን አባቶቻችን መምህራን ግን የቅዱስ ገብርኤል በዓል በታኅሳስ 19 ቀን እንዲከበር አዘዙ። እመቤታችን ድንግል ማርያም በታኅሳስ 22 ቀን እንዲህ ስትል ደቅስዮስን አዘዘችው። የገብርኤልን በዓል ብስራቱን በነገረኝ ቀን አድርግለት። ይህም በዓል ከጌታችን ከትስብእቱ በዓልና ዳና በሚባል አገር የቅዱስ ገብርኤል ቅዳሴ ቤቱ ጋር የተባበረ በዓል ነው። እንግዲህ ይህ መልአክ ከእግዚአብሔር ያማልደን ዘንድ ወደ ወር በገባ 19 ቀን በየወሩ ከዓመት እስከ ዓመት በዓሉን አክብሩ። ልመናው በረከቱ ከኔና ከናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደ ተቀበልክ ሁሉ እኔንም ደግሞ እኛንም የሚያገለግሉን አይላፍ መላእክት እያሳሰብኩ በችግራችን ጊዜ የምናቀርብልህን ያቀረብንልህን ምስጋና ተቀበለን። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ወይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀቱንና አዘጋጅቶ ብራና ደምጾ
ብር ቀርጾ ያጻፈውን ወይም በማኅተም ያሳተመውን በእግዝ ወደ አማርኛ የተረጎመውን ቃል ንባቡን በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውን በደለኛን ሁሉ በአማላጅነቱ የምታስምር በጌታ እናቱ በቅድስት ድንግል ማርያም ጸሎትና ጌታችን መድኃኒታችን ኢየሱስ ክርስቶስ ይቅር ይበለን። አሜን ለዘላለሙ አሜን። ሊቀ መላእክት ቅዱስ ገብርኤል ሆይ ስናነብ የጎደለውን የነጠበውን አንተው ራስ ሞልተህ አሳክተህ ትቀበለን ዘንድ እንለምንሃለን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ትመልስልን እንለምንሃለን። ቅዱስ ገብርኤል ሆይ የአምላክ ባለሟል ቅዱስ ገብርኤል ድንግልን ያበሰርክ ቅዱስ ገብርኤል ሆይ እኛንም የሚፈታተነን እኛንም ወደ ጥፋት ገደል የሚወስደን ክፉ የሳጥናኤል መንፈስ በሙሉ በእግዚአብሔር በተሰጠ ኃይል አስረ ወደ ሲኦል ታወርደልን ዘንድ ለምንሃለን። ይህንን ድምፅ የሚሰሙት ሁሉ የሚጨነቁትን ሁሉ ፈጥነ ታረጋጋቸው ዘንድ ፈጥነ ወደሚያስፈልጋቸው ነገር ሁሉ ትደርስላቸው ዘንድ ለምናለው። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን መልስልን። ማህበራችን አጽናልን። በአንድነቱንን ቅዱስ የሆነውን ስሙን አባታችን ሆይ ንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፍቃደ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር ናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ይህንን ምስል ድምፅ የምትሰሙ ሁላችሁም ሼር ላይክ በማድረግ ለምእመናን እንድታደርሱልን በስላሴ ስም እንጠይቃችኋለን። ውድና የተወደዳችሁ የክርስቶስ ቤተሰቦች የቅዱሳን ዝክር ተከታታዮች ይህንን ድምፅ የምትሰሙ ሁላችሁም ሰላም እግዚአብሔር ይብዛላችሁ እያልኩኝ ሼር ላይክ ማድረግ መለማመድ አለብን፣ አንርሳ፣ አትርሱ። ሁላችሁ ወዳለው ከዚህ በመቀጠል ደግሞ ድርሳነ ገብርኤል በጥቅምት 19 ቀን የሚነበበውን በስላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በጥቅምት 19 ቀን የሚነበበውን የቅዱስ ገብርኤል ድርሳን አነባለሁ። የቅዱስ ገብርኤል ረድኤት በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በገጽ 3 በባሕርይ አንድ የሆነ የጌትነቱ ዙፋን እንደ በረድ የነጻ መጋረጃው በእሳት የተከፈፈ በቀንና በሌሊት ብርሃን ይሰጡ ዘንድ ፀሐይና ጨረቃን የፈጠረ ከነፋስና ከእሳት ከውሃና ከመሬት ሰውን የፈጠረ ትልቁም ትንሹም ድሃውም ባለጸጋውም ለእሱ የሚገዛለት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በጥቅምት 19 ቀን የሚነበበውን የሚጸለውን የመላእክት አለቃ የቅዱስ ገብርኤል ድርሳኑ ይህ ነው። በረከት ረድኤቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። እመቤታችን እናቱ በእናት በአባቷ ቤት 3 ዓመት በቤተ መቅደስ 12 ዓመት በጠቅላላዋ ዕድሜዋ 15 ዓመት ከሆነ በኋላ በሴቶች የሚደርሰው በእርሷ ላይ ከመድረሱ በፊት ከእንግዲህ ማርያምን የሚጠብቅ ሽማግሌ ሰው እንምረጥ ሲሉ ካህናቱ ተማከሩ። በዚህ ጊዜ ካህኑ ዘካርያስ ለእርሷ ማድረግ የሚገባውን ይገልጽለት ዘንድ የክህነት ልብስ በመልበስ ከቤተ መቅደስ ገብቶ ወደ እግዚአብሔር ጸለየ። ያን ጊዜ መላእክት አለቃ ቅዱስ ገብርኤል ተገልጾ ከነገደ ይሁዳ ወገን ሚስቶቻቸው የሞቱባቸውን ሰዎች ሰብስበ በየበትሮቻቸው ላይ ስማቸውን ከጻፍክ በኋላ ከቤተ መቅደስ አግባና በበትሮቻቸው ላይ ጸልይባቸው። በዚህ ጊዜ በበትሩ ላይ እግዚአብሔር ምልክት ያደረገበት እሱ ማርያምን ይጠብቃታል አለው። ዘካርያስም ገብርኤል እንዳዘዘው ካደረገ በኋላ
በዮሴፍ በትር ላይ በነጭ እርግብ አምሳል ምልክት ስለታየ ዮሴፍ ማርያምን ይዟት ሄዶ እንዲጠብቃት ተደረገ። ስለዚህም እጮኛዋ ተባለ። እርሱም ቤት ስትኖር ቅዱስ ገብርኤል ተገልጾ ወልደ እግዚአብሔር ከእሷ ሰው የመሆኑን ነገር ነገራት። እንደነገራትም ሆነና የእግዚአብሔር ቃል በማኅፀኗ አደረ። ዮሴፍ ግን ወደ ንግድ ሄዶ ስለነበረ በዚያን ጊዜ አልነበረምና ከንግድ ወደ ቤቱ ተመልሶ በገባ ጊዜ ማርያም እንደ ጸነሰች አወቀ። ስለዚህም ፊቱን እየነጨ በራሱ ላይ አመድ በመነስነስ ከምድር ላይ እየወደቀ ይህን ያደረገ ማን ይሆን? ማን አሳሳሳት? ማንስ ከወጥመድ አገባት? ከቤተ መቅደስ በንጽህና አድራ ከተቀበልኳትና ብላቴና ከእንግዲህ ምን አደርጋታለሁ? ለእኔ ወዮልኝ እያለ ያለቅስ ጀመረ። ሔዋንን ክፉ እባብ እንዳሳሳታት እግዚአብሔር አትብሉ ብሎ ካዘዛቸው የእንጨት ፍሬ እንድትበላ የገፋፋትና ያግባባት ከይሲ ይችንም በድንገት አሳስቷታልና ወዮልኝ እያለ አለቀሰ። እንደዚህም ማርያምን ጠራትና ልጄ ሆይ ይህን ሥራ ሰርተሽ የኔንም ያንቺንም ልብ ለምን አሳዘንሽው? ሰውነትሽንስ ለምን አዋረድሽው? በእኔስ ላይ ታላቅ ፍርሃትንና በሕዝብ ዘንድ መነቀፍን ለምን አመጣሽብኝ? ልጄ ሆይ እግዚአብሔር አምላክሽንስ እንዴት ዘነጋሽው? ቀድሞስ በቅድስተ ቅዱሳን በክብር የኖርሽውን መኖር ለምን አላስተዋልሽም? ሁል ጊዜ የእግዚአብሔር መልአክ ምግብሽን ከሰማይ እያወረደ ይመግብሽ እንደነበረ ለምን ዘነጋሽ? አላት። ማርያምን ይህን ከሰማች በኋላ እያለቀሰች እኔ አንዳችም ክፉ ነገር ወይም ስህተት አልፈጸምኩም ባለችው ጊዜ ዮሴፍ መልሶ ታዲያስ ይህን በማኅፀንሽ ያለው ምንድን ነው? አላት። እርሷም እኔ ምንም የማውቀው ነገር የለም፣ ስለሆነም በፊቱ ክፉ ሥራ እንዳልሠራሁና ሥጋዬንም እንዳላሳደፍኩ ወይም እንዳላረከስኩ እግዚአብሔር ምስክሬ ነው አለችው። ዮሴፍም ነገሩ በጣም ስለረቀቀበት በሐሳቡ ስለዚች ልጅ ምን ለማድረግ እችላለሁ? ነገሩን ብሸሽገው የኦሪትን ሕግ መሻረ ይሆንብኛል፣ ብገልጸው ንጹሕ ደም አሳልፌ መስጠቴ ስለሆነ በኋላ ዘመን በእስራኤል ልጆች በቀል እንዳይሆን እፈራለሁ እያለ ካወጣና ካወረደ በኋላ ነገሩን ከመግለጽ ይልቅ ሰውሬ ከኔ ጋር ባኖራት ሳይሻል ይቀራልን በማለት ቁርጥ ሐሳብን አደረገ። ከዚህ በኋላ ወደ ቤተ መቅደስ ሄደና በአንቃዶ ልቦና በሰቂለ ህሊና ወደ እግዚአብሔር እንዲህ ሲል ለመነ። አቤቱ ይችን ብላቴና ንጽሕት ድንግል እንዳለች በአደራ ተቀበልኳት። እንሆ ረቂቅና ግዙፍ፣ ስውርና ግልጽ ካንተ አይሰወርም። አሁንም በእሷ ላይ አንዳችም ተንኮል ወይም ክፋት እንዳልሰራሁ አንተ ታውቃለህ። ስለ እሷ ምንም ማድረግ ይሻለኛል እያለ በብዙ ሐዘንና ለቅሶ ጸሎቱን ወደ እግዚአብሔር ካቀረበ በኋላ ወደ ቤቱ ተመልሶ ገብቶ ተኛ። በዚያችም ሌሊት የእግዚአብሔር መልአክ በሕልም ተገልጾ እንዲህ ሲል ነገረው፣ ዮሴፍ ሆይ ስለ ማርያም ነገር በፍጹም አትፍራ። እነሆ በማኅፀኗ ያለው ጽንስ በመንፈስ ቅዱስ ነውና፣ ስለሆነም ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ትለዋለች። እርሱም ሕዝቡንና ወገኖችን ከኀጢአታቸው የሚያድናቸው ነው አለው። ዮሴፍም ከእንቅልፉ በነቃ ጊዜ እጅግ ደስ አለውና የእስራኤልን አምላክ እግዚአብሔርን ፈጽሞ አመሰገነ። ስለዚህም የሊቀ መላእክት ቅዱስ ገብርኤልን ነገር ብስራት የደረሰ ሊቀ ጳጳሳት ኤራቅሊስ እንዲህ አለ፣ የንጽሕት ድንግል የማኅፀኗ ምስጢር ያለ ኀጢአት መሆኑ ያልተገለጸለት ዮሴፍ በሆዷ እየገፋ መሄድ እጅግ ታወከ። የእግዚአብሔር መልአክ መጥቶ ዮሴፍ ሆይ ስለ ጮኛ ስለ ማርያም መጸነስ አንተ እንደምታስበው አይደለምና ፈጽሞ አትጨነቅ ብሎ
እስከነገረው ድረስ አይቶ ወይም ሰምቶ የማያውቀውን እንግዳ የሆነ ምስጢራዊ ነገር በተመለከተ ጊዜ በሐሳብ ማዕበል ተዋጠ። ዳግመኛም ከሷ የሚወለደው በመንፈስ ቅዱስ ኃይል ነውና ብሎ እስካረጋጋው ድረስ መቤታችን ጸንሳ ሳለ የዘካርያስን ቤት ጠይቃ ወደ እሱ በተመለሰች ጊዜ ስለ ጽንሷ የመጠራጠር መንፈስ ቢያድርበትም ከማድነቅ በስተቀር የሚናገረው ነገር ቸገረው። አሁንም ግን ዮሴፍ ከእንቅልፉ በነቃ ጊዜ ነቢያት ስለ እሷ የተናገሩላት ድንግል እንደሆነች ተረዳና ለንጽህናዋም ሰገደ። ጌታችን ኢየሱስ ክርስቶስ ከተወለደ በኋላም በሕልም ተገልጾለት ብላቴናውንና እናቱን ይዘ ተመለስ ብሎ እስኪነግረው ድረስ ወደ ግብፅ ሄዶ እንዲቀመጥ አዘዘውና እንዳዘዘውም አደረገ። የተወደዳችሁ የክርስቲያን ወገኖች ሆይ አሁንም የመላእክት አለቃ ክብራን የሆኑ ሚካኤልና ገብርኤልና ሩፋኤልን እንዲሁም የአምላክ ጸወርተ መንበሩን የሆኑ አርባይቱ እንስሳትንና ማጠንተ መንበሩን የሆኑ ካህናተ ሰማይና ክብራቸው ለሰው ወገን ሁሉ ይቅርታን ይለምናሉና ለአራዊትና ለአእዋፍ ለፍጥረቱም ሁሉ ይቅርባይ የሆንክ ጌታ ሆይ የእጅህን ፍጥረት አታጥፋው እያሉ በሰራዊት ጌታ ፊት ይሰግዱለታል። ምንም በፊትህ ቢስቱ ወይም ቢበድሉ አንተ ፈጣሪያቸው ባህሪያቸው ደካማ እንደሆኑ ታውቃለህ። ተቃዋሚያቸው ወይም ጠላታቸው ሰይጣን ፈጽሞ እንቅፍ የሌለው እነሱን ግን እነሱ ያንቀላፋሉ፣ እርሱ ግን ረቂቅ ነው፣ እነሱ ግን ግዙፋን ናቸው። በውኑ ሳር በእሳት ፊት መቆም ይቻለዋልን እያሉ ለፈጣሪያቸው ያሳስባሉና። ጌታም ማንኛውም ሰው ሁሉ ስለ ኃጢአቱ ስማችሁን ጠርቶ መታሰቢያችሁን ቢያደርግ እንዲሁም ቁራሽ እንጀራና ጥርኝ ውሃ ለድሆች በስማችሁ ሰጥቶ ቢለምነኝ ኃጢአቱን ይቅር እለዋለሁ፣ በጭንቁም ጊዜ እደርስለታለሁ፣ እረዳዋለሁ ሲል ይመልስላቸዋል። እነሱም ይህን በሰሙ ጊዜ ደስ በመሰኘት ይህን ቃል ኪዳን የሰጣቸውን አምላክ ለአምላካችን መድኃኒት መባል ይገባዋል እያሉ በማያቋረጥ ምስጋና ያመሰግኑታል። እኛም ደካሞች አገልጋዮች ተስፋ ባለመቁረጥ እርስ በርሳችን ባለመነቃቀፍና በፍጹም ፍቅር ከእነሱ ጋር ለእግዚአብሔር በመገዛት እንደነዚህ ወደ እርሱ የሚማልዱና ለሰጠን አምላክ ለጌትነቱ ፍጹም ምስጋና እናቀርብለታለን። እንግዲህ የወንድማችንን ሥጋ ድምፅ በሌለው መሳሪያ እየቆረጥን ብንበላና ደሙንስ በረቂቅ ጽዋ ብንጠጣ ጥቅማችን ምንድን ነው? በመካከላችን በሚገኝበት ጊዜ ወዳጁ ፍቅረኛ እናደርገዋለን። ከእኛ ተለይቶ በሄደ ጊዜ ግን በስውር እናማዋለን። እንደማይሰማብን አድርገን ልንነቅፈው እንቸኩላለን። አንተ ግብዝ፣ አስቀድሞ በአንተ ዓይን ውስጥ ያለውን ጉድፍ አውጣና ከዚያ በኋላ በወንድምህ ዓይን ያለውን ጉድፍ ተመልክተህ ያለውን የወንጌል ቃል ለምን አልተመለከትክም? እግዚአብሔር ያከብራል፣ እግዚአብሔር ያዋርዳል፣ ስለሆነም ክብርም ውርደትም ከእግዚአብሔር ይሰጣሉ ብሎ መጽሐፍ እንደተናገረ ሲያሙት የተዋረደ ሲያመሰግኑት የከበረ እርሱ ማን ነው? በአንዲት አንደበታቸው ሁለት ቃላት ማለት ክፉና በጎ ልንናገርባት እንዴት ይገባናል? ይልቁንም አንደበታችን የእሱ በገና ናትና በየጊዜው ምስጋናን እናቅርብበት። ስለዚህ ነገር ሐዋርያው ያዕቆብ
በመልእክቱ እንዲህ አለ፣ በሰውነታችን መካከል ወይም ውስጥ የምትገኝ ምላሳችን ወይም አንደበታችን ግዙፍ ስጋችንን ታቃጥላለች፣ ረቂቅ ነፍሳችንንም ትለበልባለች። የአራዊትና የእንስሳት የአይዋፍና የባህር አሳ የሚንቀሳቀሱ ሰውንም ፍጥረት ሁሉ ባህሪ ወይም ጠባይ በሰው ቁጥጥር ስር ለማዋል ይቻላል። የሰውን አንደበት ግን መግዛት ወይም መቆጣጠር አይቻልም። አቅሟ ትንሽ ነው፣ ነገር ግን የሚገድል መርዝን የተመላሽ ናት። በእሷ አማካኝነት በአንድ ፊት እግዚአብሔርን እናመሰግናለን፣ በሌላ በኩል ደግሞ በእግዚአብሔር አምሳል የተፈጠረ ወንድማችንን እንረግማለን ወይም እናማለን። እንግዲህ በአንድ አፍ እርግማንና ምስጋናን ሊነገር ይገባልን? በእውነቱ ከአንድ ምንጭ መራራና ጣፋጭ ውሃ ሊመነጭ ወይም ደግሞ በለስ የወይራ ፍሬ ሊያፈራ ይችላልን? ጣፋጭ ውሃ መራራ መራራውን ጣፋጭ ሊሆን ይቻለዋልን? ዳዊት በመዝሙሩ በአንደበቴ እንዳልስት አፌን እጠብቃለሁ፣ ዳግመኛም ወንድሙን በስውር ወይም በቀስታ የሚያማውን ሰው ሰውነቴ ትጸየፈዋለች አለ። ሰሎሞንም ልጁ ሕይወትና ሞት በአንደበት እጅ የተያዙ ናቸው ሲል፣ ነቢያት ሐናም በአንደበታችሁ አትመኩ፣ ሰውን የሚያስከፋ ነገርንም አትናገሩ፣ በጠቅላላውም መጥፎ ነገር ከአንደበታችሁ አይውጣ ብላ ተናገረች። ስለዚህም አንደበታችንን ክፉ ከመናገር ተቆጥበን ትእዛዙን ለመፈጸም እንችል ዘንድ በቅዱስ ገብርኤል አማላጅነት እግዚአብሔር ለሁላችንም ኃይልን ይስጠን ለዘላለሙ በእውነት አሜን ያለ ሐሰት። ከዚህ በመቀጠል ደግሞ የገናናውና የኃያሉን የቅዱስ ገብርኤልን ተአምር አነባለሁ። በጽሞና እናድምጥ። ልመናው አማላጅነቱ ከኔ ከሃጠውና ይህንን ወንጌል ድርሳን ከሚሰሙ ከሕዝበ ክርስቲያን ከማኅበረ ቅዱሳን ዝክር ቤተሰቦች ጋር ጸንቶ ለዘላለሙ ይኑር አሜን። በነገድ ሥራ በንግድ ሥራ ተሰማርቶ ብዙ ገንዘብ ያጠራቀመ ፊላስ ፎሮን የሚባል አንድ ነጋዴ ነበረ። ብዙ ሀብት ከሰበሰበ በኋላ ወደ ሀገሩ ለመሄድ ተነሳና በመርከብ ተሳፍሮ በባህር ላይ 3 ቀን ያህል ከተጓዘ በኋላ ኃይለኛ ነፋስ ተነስቶ መርከቦቹንና መርከቡን ለማስጠመ አቃረባቸው። ስለዚህ መርከበኞቹ መርከቡንና በውስጡ የተጫነውን ንብረት ጥለው ከትንሽ ጀልባ ተዛውረው ሕይወታቸውን ለማዳን ሞከሩ። ፈላስፎሮንም እጅግ አዘነ። በፍርሃት ማዕበል ተውጦ ሆዱም ተሸበረ፣ ሐሳቡም ሁሉ ተለወጠ። ነገር ግን አምላኬ ሆይ ከዚህ ሰዓት ጀምሮ አንተን አመልካለሁ በማለት እግዚአብሔርን አሰበው። ዳግመኛ የመላእክት አለቃ ቅዱስ ገብርኤል ሆይ በባህር ውስጥ ለመስጠም ተቃርቤያለሁና ከመስጠም ያድነኝ ዘንድ ወደ እግዚአብሔር ለምንልኝ እያለ አጥብቆም ተማጸነ። በዚያን ጊዜ እግዚአብሔር ሊያድነው ወደደና የመላእክት አለቃ ቅዱስ ገብርኤልን ልኮ መርከቡን ለ3 ሰዓት ያህል ስላቆመው ፈዝዝ ብለው ቀሩ። የሚሄዱበትን አያውቁም፣ ሰውነታቸውም ለመቆጣጠር አልቻሉም፣ መንቀሳቀስም ተሳናቸው። ነገር ግን በሊቀ መላእክት ቅዱስ ገብርኤል አማላጅነት በእግዚአብሔር ቸርነት ማዕበሉ ጸጥ አለና የመረጋጋት መንፈስ ሰፈነ። በእውነት በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን ያለ ሐሰት። ሌላኛይቱ ተአምር በረከቱ ውልደ ጥምቀት የሆንን ሁላችንን ለዘላለሙ
ይጠብቀንና የመላእክት አለቃ ቅዱስ ገብርኤል ያደረገው ሌላው ታምር ይሄ ነው። ከዕለታት በአንደኛው ቀን በኋላ ጊዜ ገሪማ ተብሎ የተሰየመውና የሮሙን ንጉሥ ይስሐቅን ወደ አባ ጰንጠሌዎን ገዳም ይሄድ ዘንድ መንፈስ አነሳሳው። ከዚያም ሰው በነፍሱ የተጎዳ ዓለምን ሁሉ ቢገዛ ምን ይጠቅመዋል ያለውን የወንጌልን ቃል በማስተዋልና ዳግመኛም ስለ እኔ የጣላትን ሰውነቱን በኋላ በክብር ያገኛታል ያለውን መለኮታዊ ቃል በማሰብ ምድራዊ መንግሥቱን ለሰማያዊ መንግሥት ለውጦ በሌሊት ወጥቶ ሄደ። ከዚህም ጊዜ ብስራታዊ ሊቀ መላእክት ቅዱስ ገብርኤል መጥቶ ከገዳሙ ለመድረስ 10 ወር ከ14 ቀን የሚያስኬደውን ጎዳና እሱ ብርሃናዊ በሆነው ክንፎቹ ተሸክሞ በአራት ሰዓት ከአባ ጰንጠሌዎን ዘንድ አደረሰው። በረከቱ ረድኤቱ አገልጋይ ከሆነው ከኔና ከናንተ በእውነት ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ከንቱ የምሆን እኔን በክንፍ ተሸክመህኝ ፊትህንም በግልጽ እያሳየኝ ገብርኤል ሆይ የጻድቃንን የገዳም መንገድ ምራኝ፣ የሮሙ ንጉሥ ይስሐቅን ምድራዊ ተድላን ሳይመኝ ወደ ገዳም ለመሄድ በተነሳ ጊዜ እንደ መራኸው በግራ በቀኝ እኔንና እኛን ይህንን ቃል የሚሰሙ ሕዝበ ክርስቲያንን ማኅበረ ሥላሴን የቅዱሳን ዝክር ተከታታዮችን በሙሉ በጸሎቱ የታመኑትን ሁሉ በእውነት ትደርስልን ትረዳን ዘንድ ለሀገራችንን ሰላሙን፣ ፍቅሩን፣ አንድነቱን ትመልስልን ዘንድ ስናነብ የጎደለውን የነጠበውን ሞልተህ አሳርግልን ዘንድ ለታመሙት ታመው በሆስፒታል ታመው በቤታቸው ታመው በጸበል ስፍራ ጠያቂ አጣው በመንገድ በስደት ዓለም ያሉትን ሕሙማንን ሁሉ ቅዱስ ገብርኤል ዛሬ ተፈውስልን ዘንድ እንለምናሃለን። ታስረው የሚጨነቁትን ፍርድ የተጓደለባቸው ሰው ቤተሰብ ዘመድ የሌላቸውን አንተ ቅዱሳን ሐዋርያትን እንዳስፈታህ እንደፈታሃቸው ትፈታን ትፈታቸው ዘንድ እንለምናሃለን። በኃጢአት ዕዳ በደል የታሰርነውን ቅዱስ ገብርኤል ትፈታን ዘንድ እንለምናሃለን። የዲያብሎስ እስራት ያሰረንን ቅዱስ ገብርኤል ሆይ ትፈታን ዘንድ እንለምናሃለን። ከእናታችን ከአባታችን ከቅድም ከጥንት ሲወድ ሲዋረድ ተዋርሶን የመጣን ክፉ የሳጥናኤል መንፈስ ሁሉ በነበልባል ሰይፍህ ቆራርጠህ የዕዳ ደብዳቤያችንን ትቀዳድድልን ዘንድ እስራታችን የእስራት ሰንሰላታችንን ትፈታልን ዘንድ ቅዱስ ገብርኤል እንማጸናሃለን። ከአምላክህ ከአምላካችን ጋር ታስታርቀን ዘንድ ካበሰርካት ከወላዲት አምላክ ረድኤት በረከተን ታሰጠን ዘንድ እለምናሃለን። የአዳምን ዘር ይድን ዘንድ ይመለስ ዘንድ ወደ ክብሩ ይመለስ ዘንድ የተማጸንክ ገብርኤል ሆይ በዕዳ በደል ውስጥ ያለነውን ደካሞችን ኃጢአተኞችን እግዚአብሔር ይወዳልና አቤቱ እግዚአብሔርን አስቀይመነዋልና ታስታርቀን ዘንድ እለምናሃለን። የሚፈታተነንን ክፉ ሳጥናኤልን ግን በነበልባል ሰይፍህ ቆራርጠ ጥለ ከእግራችን ሰርበታች ጥለ ወደ ሲኦል በእሳት ሰንሰለት አስረት ጥልልን ዘንድ ለምናሃለን። እንዲህም ብለን ቅዱስ አባታችን ፈጣራችን ኢየሱስ ክርስቶስ እንዳስተማረን የተቀደሰውን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኀጢአታችንን ያስተሰርይልን ዘንድ ለዘለዓለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘለዓለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። የተወደዳችሁና የተከበራችሁ የቅዱስ ገብርኤል ወዳጆች ይህንን ድንቅ የሆነ የቅዱስ ገብርኤልን ድርሳንና ተአምሩን እየሰማችሁ ያላችሁ የሰው ዘር ሁሉ ይድንበት ይፈወስበት ዘንድ ይህንን ሼር የማታደርጉ ካላችሁ በእውነት ከእግዚአብሔርም ከቅዱስ ገብርኤልም ጋር የተጣላችሁ ናችሁ። ስለዚህ ሁላችሁም የእግዚአብሔርም የሊቀ መላእኩ የፈጣኑ የተራዳዩ ፈጥኖ ደራሽ ቅዱስ ገብርኤል ረድኤት በረከት በሁላችሁ ይፈስ ዘንድ ያድር ዘንድ የተጨነቃችሁበት ብዙ ነገር እንዳለ አውቃለሁ። እግዚአብሔር መልአኩን ቅዱስ ገብርኤልን ልኮ ያስፈታችሁ ያስፈታን የሚያስጨንቃችሁን የሚያስጨንቀንን ጠላት እግዚአብሔር ቅዱስ ገብርኤልን ልኮ ያስጨንቅላችሁ ይጣልላችሁ። አሜን። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 34 ቁጥር 5 ላይ ክፋትን በእኔ ላይ የሚያስቡ ይፍሩ፣ ወደ ኋላቸውም ይበሉ፣ በንፋስ ፊት እንዳለ ትቢያ ይሆኑ፣ የእግዚአብሔር መልአክ ያስጨንቃቸው፣ መንገዳቸው ዳጥና ጨለማ ይሁን፣ የእግዚአብሔር መልአክ ያሳድዳቸው፣ በከንቱ ያጠፉኝ ዘንድ ወጥመዳቸውን ሸሽገውብኛል፣ ነፍሴንም በከንቱ አበሳጭተዋታልና ይለናል። እግዚአብሔር የሚያስጨንቁንን የሚያሳድዱንን ክፉዋንን ሁሉ ይህ ገናና ይህ ኃያል ይህ ከሰባቱ ሊቃነ መላእክት አንዱ የሆነ አብሳሪው ቅዱስ ገብርኤል ጠላታችሁን አስጨንቆ አሳዶ መንገዳቸውን ዳጥና ጨለማ አድርጎ ይጣልላችሁ። በእውነት ይህን ቃል ያድነኛል፣ ይህ ወንጌል ይጠቅመኛል ብላችሁ ውሃ በብርጭቆ አዘጋጅታችሁ ጆሮአችሁ ላይ ሄርፎን አድርጋችሁ እድንበታለሁ፣ ይፈውሰኛል፣ ከታመምኩት ከታሰርኩበት ብላችሁ የምታምኑ የዳናችሁ ለመዳን የምትፈልጉት ሁሉ የቅዱስ ገብርኤል ረዳትነት ተራዳይነት አይለያችሁ። አሁኑኑ ጠብቃችኋለሁ። ሁሉም ሰው ከመቶ ከሁለት መቶ ሰው በላይ ሼር ማድረግ አለበት። በዚህ ገናና ኃያል መላእክ በድርሳኑ ላይ እንደሰማችሁት እናንተን የተማጸኔን የደርስለታለሁ ብሏል እግዚአብሔር። በስማችሁ ቀዝቃዛኋ ለድሃው ለምስኪኑ የሰጠ ገድሉ ሲነበብ የሰማ ያሰማ ተብላችኋልና ይህንን ሰምቶ ዝም ማለት አይቻልም። ስለዚህ ወገኖቼ እየሰማን ዝም እናልል፣ በረከቱ እንዳያመልጥብን አሁኑኑ ቆም አድርጉትና ላይክ ያላረጋችሁ ላይክ አድርጉ፣ ሼር ያላደረጋችሁ ወደ ሁሉም ሶሻል ሚዲያ ወደ ዋትሳፑም ወደ ኢንተርኔቱም ወደ ሁሉም አስገብታችሁ ላኩት። ሲቀጥል እንግዲህ ደግመንም ድርሳኑንም መልኩንም እናነባለን። እግዚአብሔር ለእኔ ለደካማው ወንድማችሁ የማንበብን ጸጋ ስልጣን ይስጠኝ። በጸሎታችሁ ተራድታችሁኝ ሰሞኑን እንግዲህ በድምፄ ላይ የነበረውን ጦርነት አሸንፈናል። እግዚአብሔር ይመስገን። ያው እንግዲህ ድምፄ ተመልሷል። እግዚአብሔር እንግዲህ መልሶታል። የእናንተ ጸሎት ቀላል እንዳልሆነ አይቻለሁ። እህቶቼን፣ ወንድሞቼን፣ አባቶቼን፣ እናቶቼን እግዚአብሔር ያኑርልኝ። እወዳችኋለሁ። እጅግ አድርጌ ነው ማስብላችሁ። ባንተያይ በመንፈስ አያችኋለሁ ብዙዎቻችሁን። እኔ አንድ ታናሽ ብላቴና ነኝ። ሰው ለመሆን የቅዱሳኑን ገድል የቅዱሳኑን ድርሳን የቅዱሳኑን ስንክሳር የእግዚአብሔር የወለዳቸውን የመረጣቸውን የሐዋርያቱን ወንጌል መጽሐፍ ቅዱስ የማነብላችሁ እግዚአብሔር ተግታችሁ ጸሉ ያሉትን የጸሎት መጽሐፍ የማቀርበላችሁ አንድ ትንሽ ትል ነኝ እንዳለው ቅዱስ ዳዊት እኔ ከትልም ያነስኩ ነኝ። ወንድሞቼ ግን እህቶቼ ግን
አንዲት አቡነ ዘበሰማያት ብርሃነ ሥላሴ ያላችሁ አስቡ አደራችሁ። ምክንያቱም እንግዲህ ይህን ሁሉ ወንጌል ለማድረስ በመንጓዞ መንገድ ውስጥ ፈታኙ ምንም እንደማይተኛ ሰምታችኋል። በታለ የዛሬው ወንጌል ልዩ ነው። የቅዱስ ገብርኤል ድርሳን እግዚአብሔርን ምን ብለው ነው የሚሞግቱት ሰምታችሁታል። እኔ እንዲያው በጸሎት ላይ መሃል ላይ ትምህርት ወንጌል ማስገባ ስለማልፈልግ ነው እንጂ እያንዳንዱ ነዛ እየተረጎምኩ ባስረዳችሁ ደስ ባለ። በእውነት በጣም ተፈትፍቶ ይገባላችሁ ነበረ። ግን ጸሎት ጸሎት ነው፣ ወንጌል ወንጌል ነው። እንዲያው አጋጣሚውን ስላገኘው ነውና የሰው ልጅ በእውነት ሳር በሳት ፊት መቆም ይችላል አለ። አያችሁ መላእክት ስለኛ እንዴት ብለው አሉት? እግዚአብሔርን በእውነት ሳር በሳት ፊት መቆም ይችላል? አዎ ሰይጣንና ዳቢሎስ እኛን እንዴት እንደሚያቃጥሩ እንዴት ሀያልና እንዴት የረቀቁ እንደሆነ ቅዱሳን መላእክት ስለሚያውቁ እግዚአብሔር እንዲህ ብለው ለኛ ያስተባብላሉ። እዚህ የቅዱሳኑ በረከት አይለየንና በጸሎት እንግዲህ እንተሳሰብ። እኔም ወደ እናንተ ካመጣው ለእናንተ አስቤያለሁ ማለት ነው። እናንተም ለእኔ እንድታስቡ በጸሎት የበረታችሁ በጸሎት እያሰባችሁኝ፣ እንደዚሁም ደግሞ ሶሻል ሚዲያው ነው በደንብ የምትችሉ ሰዎች እንዲያው ያለ መሰልቸት ያለ መድከም ነፍሳት ይድኑ ዘንድ ሸር አድርጉት። ይሄ የእናንተ ኃላፊነት እዳ አድርጌ አስቀምጨባችኋለሁ። ገና የቅዱሳኑን አገልግሎት አልተጀመረም። ከዚህ ቀጥሎ ደግሞ እነሱ የሚገኙበትን ገዳም ማስረዳት ይጀምር። መጀመሪያ በረከታቸውን እንሳተፍ። በረከታቸው በያለንበት በስደት ላይ ነው ያለነው ሁላችን። የሚገርማችሁ ነገር እኔ እዚህ ዩቲዩብ ይነግረኛል 30% የሚከታተሉት ኢትዮጵያ ያሉት ሰዎች ናቸው። ጠምቷቸዋል ማለት ነው፣ አይቀርብም ማለት ነው። ድርሳን ገድሎ አልደረሰም። እና እባካችሁ ለዘመድ ለወገናችሁ ለማታውቁት ክርስቲያን ለሆነ ሁሉ ለታመመ ሁሉ ትልቁን በረከት ይህ እንድታረጉ ሸር እንድታረጉ ላይክ እንድታረጉ እየጠበቋችሁ ነው፣ እየጠበቁ ነው። በእውነት ቅዱሳንም ቅዱስ ገብርኤልም የሚነበቡት ሁሉ ይጠብቋችኋል። ሰው አያየንም እንዳታሉ፣ ሰው አያያችሁ፣ ቅዱሳኑ ግን ያያችኋል። ረስቸው ነው እንዳትሉ አሁን አድርጉ። አመሰግናለሁ። ከዚህ በመቀጠል ደግሞ ተአምር አነባለሁ። ልመናው አማላጅነቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑርና የሊቀ መላእኩ የቅዱስ ገብርኤል ታምሬ ነው። በራዲዩስ የሚባል አንድ ሰው ነበረ። በዚያን ወራት ነግዶ በሚያገኘው ትርፍ ለኑሮ መተዳደሪያ እንዲሆነው 100 ወቄት ወርቅ ከአንድ ሀብታም ሰው ለመበደር አሰበ። ከዚያም ከባለ ጸጋው ዘንድ ሄዶ ባገኘው ጊዜ ወርቅ አበድረኝ ብሎ ጠየቀው። ባለ ጸጋውም ገንዘቤ በከንቱ እንዳይቀር የሚዋስ ሰው አምጣና አበድርሃለሁ አለው። በራዲዮስም ስለ ዋስትናውስ በቂ ዋስ አለኝ፣ ነገር ግን ከዚህ ለመምጣት አይቻለውምና ሁላችንም ዋሴ ካለበት እንሂድ አለው። ያም ባለ ጸጋ ልጁን ጠርቶ ልጄ ሆይ ይህ ሰው 100 ወቄት ወርቅ ብድር ጠይቆኛልና ዋስ ይሰጥህ ዘንድ አበድረኸው ሂድ አለውና ልጁና በራዲዮስ ሄደው ከቤተ ክርስቲያን በር ደረሱ። ከዚያም በራዲዮስ በቤተ ክርስቲያን የሚገኘውን ገብርኤልን ስዕል ለባለ ጸጋው ልጅ እያሳየ ዋሴ ይህ ነው ባለው ጊዜ የባለጸጋውም ጊዜ ይህስ በእርግጥ ለዋስትናን የሚበቃና የታመነ ሰው ነው መልአክ ነው አለው። በዚህም ከተሰማሙም በኋላ ያ ባለጸጋ ልጅና በራዲዮስ ወደ ባለጸጋው ተመልሰው ሄዱና ለዋስትና ያቀረበውን ሰው እጅግ የታመነና ቀና ሰው መሆኑን አረጋግጫለሁና ሊዋስ ይቻላል ሲል ልጁ ለአባቱ በገለጸለት ጊዜ ባለጸጋው መልሶ ስሙ ማን ይባላል ብሎ ቢጠይቀው ስሙ ሊቀ መላእክት ቅዱስ ገብርኤል ይባላል አለው። ባለጸጋው እንዲህስ ከሆነ ከእሱ ጋር ቃል ኪዳን ሳልገባ አልሰጥህም ስላለው በራዲዮስ በነገው ዕለት በፈለግከው መንገድ ቃል እገባለሁ ብሎት ወደ ቤቱም ሄደ። በማግስቱ ጠዋት ባለጸጋው ወደ ቤተ ክርስቲያን ሄደና በሊቀ መላእክት ቅዱስ ገብርኤል ስዕል ፊት ቆሞ እንዲህ አለ፣ የእግዚአብሔር መልአክ ሆይ ወርቄን ለዚህ ሰው በምሰጥበት ጊዜ በእኔና በዚህ ሰው መካከል ምስክር ትሆን ዘንድ
የፍቅርህንና የይቅርታህን ዋስትና ብቻ ፈልጋለሁ። እውነተኛ ምስክርነት ስለማመንበት ካንተና ከእግዚአብሔር በቀር ሌላ ምስክር አልፈልግም። ይህንን ከተነጋገሩ በኋላ ባለጸጋው ለሊቀ መላእክት ቅዱስ ገብርኤል ሰግዶ ወደ ቤቱ ሄደና በሚመለስበት ጊዜ በአንድ ዓመት ወስኖ ነግዶ ያተርፍበት ዘንድ ለበራዲዮስ 100 ወቄትን ወርቅን ከሰጠው በኋላ ነግዶ ያገኘውን ትርፍ ከባለጸጋው ጋር እራሱ በራዲዮስ በኩል ሊከፍሎ ተስማሙ። በራዲዮስም በሊቀ መላእክት ቅዱስ ገብርኤል አማላጅነት በወርቁ ሲነግድ ብዙ ትርፍ አገኘ። ነገር ግን የባለጸጋውን ገንዘብ ወይም ወርቅ ሳይመልስለት የዓመቱ መጨረሻ የመክፈያው የጊዜ ገደብ አለፈ። ቀጠሮን አክብሮ እንዳይከፍል ሰይጣን አይነ ልቦናውን አሳውሮታልና፣ ይልቁንም ይህን በራዲዮስ እንዲህ ሲል አሰበ። መናገር ከማይችል ከሊቀ መላእክት ከቅዱስ ገብርኤል ስዕል በስተቀር የሰማን ያየን ሰው ምስክር የለም፣ ወይም የፈረምኩበት የጽሑፍ ሰነድ አይገኝም። ስለዚህ ባለጠጋው ገንዘቤን ስጠኝ ብሎ ቢጠይቀኝ እክደዋለሁ እንጂ አለብኝ ብሎ አላመነም። ከዚህ በኋላ ባለጸጋው በራዲዮስን ጠርቶ በውለታችን ወይም በውላችን መሰረት ወርቄን ከነትርፉ ስጠኝ፣ እኔ በእጄ መዝኜ እንደሰጠው አንተም ውለታዬን አስበ በፍቅር ክፈለኝ አለው። በራዲዮስ ግን ምን የሰጠኸኝ ነገር አለ በማለት ካደው። ባለጸጋው ባነጋገሩ እየተደነቀ ወርቄን እንደሰጠው አወቅ፣ አውቀህም ትመልስልኝ ዘንድ ፍቃድ ይሁንና እስኪ በልቦና አስብ፣ በአእምሮህም ተመራመር አለው። በራዲዮስ ግን በሐሳቡ በመጽናት እንደሰጠኸኝ የሚያውቅልህ እውነተኛ ምስክር ካገኘ ወርቅን ከነትርፉ እመልስልሃለሁ አለው። ባለጸጋው የበራዲዮስን የመጨረሻ ቃል በሰማ ጊዜ ሁለቱም ተያይዘው ወደ ቅዱስ ገብርኤል ቤተ ክርስቲያን ሄዱ። ባለጸጋው በመልአኩ ስዕል ፊት ቆመና ጌታዬ ቅዱስ ገብርኤል ሆይ በእኔና በዚህ ሰው መካከል የተደረገውን አንተ ታውቃለህ። እኔ ገንዘቤን እንጂ የእሱን ገንዘብ አልሻም። ስለሆነም ወርቄን ስሰጠው አንተን አምኜ ነውና ፈጥነ ትፈርድልኝ ዘንድ የእግዚአብሔር ፍቃዱ ይሁንልኝ እያለ ተማጸነ። ባለጸጋውም ይህን ካለ በኋላ በራዲዮስን ምስክሬ ይህ ነው፣ እስኪ በሱ ፊት ማል ቢለው በሐሰት ማለ። በዚህም ጊዜ በራዲዮስ በምድር ላይ በግንባሩ ወደቀና መንቀሳቀስ የማይችለው ሆኖ እንደ ድንጋይ ድርቅ ብሎ ቀረ። ይህን ሲመለከቱም የነበሩ ሰዎች ሁሉ ትንፋሹ ፈጽሞ ስለተቋረሰ ስለጠፋ ደነገጡ። ሌሎችም ሰዎች ይህን ታምራት ለማየት ተሰበሰቡ። በዚህም ጊዜ በዚያ የተሰበሰቡ ሁሉ የመላእክት አለቃ የሆነ የቅዱስ ገብርኤል የማይለወጥ የማይናወጥ አንድ አምላክ ነው፣ እንደሱም ያለ አምላክ የለም ተባባሉ። ያም ከሃዲ ሰው በምድርና በሰማይ መካከል በአየር ተሰቅሎ በጭንቅ ላይ ሳለ አቤቱ ጌታዬ ሊቀ መላእክ ቅዱስ ገብርኤል ሆይ ሃይማኖቴ ጉድለት ይቅር በለኝ፣ በገናናው ኃይልህም ተማጽኛለሁና ይቅር አድርግልኝ። ክቡር በሆነው ስዕልህ ፊት ከማልኩ በኋላ የበደል ሁከትን፣ ሐሰትን፣ በደል አቃልልኝ እያለ በታላቅ ቃል ይጮህ ጀመረ። ሕዝቡም እንዲህ እያለ ሲጮህ በሰሙ ጊዜ ሁሉም በየወገናቸው አለቀሱ። ከዚህ በኋላ ቸርነቱ ጥልቅ ምሕረቱ ምጡቅ የሆነ እግዚአብሔር በቅዱስ ገብርኤል አማላጅነት ንስሐውን ተቀብሎ ከተሰቀለበት አወረደው። ወዳጆቹ አእምሮውን እስኪመለስና የተናገረውን እስኪያስተውል ድረስ በተለየ ቦታ አስቀመጡት። ሰውነቱም ካወቀ በኋላ ተነስቶ ሄዶ ወርቁን ከነትርፉ አመጣና ለባለጸጋው ሰጠው። ባለጸጋውም ለሊቀ መላእክት ቅዱስ ገብርኤል ቤተ ክርስቲያን ወርቁን መባ አድርጎ ሰጠው።
መኖሪያውንም በቅዱስ ገብርኤል ቤተክርስቲያን አጠገብ አድርጎ እስከ ዕለተ ሞቱ ድረስ ለቅዱስ ገብርኤል ቤተክርስቲያን እያገለገለ ኖረ። በረከቱ ከኔና ከናንተ ከሁላችን ህዝበ ክርስቲያን ላይ ጸንቶ ለዘላለም ይኑር አሜን። ሁለተኛ ተአምር፣ አማላጅነቱ አገልጋዩ ከምንሆን ከኛ ከደካሞቹ የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። በዚያ ወራት ድንግል ማርያም ተነስታ ገሊላ ወደምትባል ወደ ይሁዳ አገር ሄደች። ከዘካርያስም ቤት በገባች ጊዜ ኤልሳቤጥ መጸነሷን አወቀችና ለሚፈሩት ሰዎች የሚሰጠውን የእግዚአብሔርን ቸርነት እያደነቀች ሰላምታ ሰጠች። ይቅርታና ቅንነት ተገናኙ፣ ጽድቅና ሰላም ተሳሳሙ ብሎ ዳዊት እንደተናገረ በኤልሳቤጥ ማኅፀን ያለው ጽንስ ሰገደ። ከማኅፀኗም ወጥቶ በፊቱ ሊሰብክ ፈለገ። ለመውጣት የማይቻለው ቢሆን ግን ኤልሳቤጥ የማርያምን ቃል በሰማች ጊዜ ጽንሱ በማኅፀኗ ዘለለ ተብሎ በወንጌል እንደተነገረ በትንቢት መንፈስ በእናቷ አንደበት አሰምቶ ተናገረ። ኤልሳቤጥም ላይ መንፈስ ቅዱስ ስለመላ የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔ ምንድነኝ? እነሆ አሁንም የሰላምታሽን ድምፅ በሰማው ጊዜ ከደስታው የተነሳ በማኅፀኔ ያለው ጽንስ ዘሏልና አንቺ ከሌሎች ሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው በማለት አሰምታ ተናገረች። ዳግመኛም ሁሉን በኃይሉ የሚሸከም እሱን የተሸከመችው መንፈሳዊት ሆይ በእውነት ልትሸከሚው ተገቢሽ ሆነ። ከሰማያትም በላይ ከፍ ከፍ አልሽ። ሰማያት የማይወስኑት የመላእክት ሰራዊት ሊያዩት የማይቻላቸው በማኅፀንሽ አድሯልና በማለት አሰምታ ተናገረች። ድንግል የማኅፀንሽ ፍሬ የተባረከ ነው ያለችውን የኤልሳቤጥን ቃል በሰማች ጊዜ መንፈስ ቅዱስ እንደ አደረባት አወቀች። ስለማይመረመር ጸጋ የእግዚአብሔርን ምስጋና እንዲህ ስትል ጀመረች። ሰውነቴ እግዚአብሔር ከፍ ከፍ ታደርገዋለች፣ ልቤም በጌታዬና በአምላኬ ደስ ይላታል። የባሪያውን ትሕትና ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል፣ ታላቅ ኃይል አድርጎልኛልና ስሙም ቅዱስ ነው። ይቅርታውም ለሚፈሩት ለሰዎች ለልጅ ልጅ ይኖራል። ኃይልን በክንዱ አደረገ፣ ትዕቢተኞችን አዋረደ፣ ኃይለኞችንም ከዙፋናቸው ገለበጣቸው፣ ትሑታንን ግን ከፍ ከፍ አደረጋቸው፣ የተራቡትን ከበረከቱ አጠገባቸው፣ ባለጸጎችን ግን ባዶ እጃቸውን ሰደዳቸው። ወዳጁ እስራኤልን በረድኤት ጠበቀው፣ ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለም ድረስ ይገባውና ቃል ኪዳን አስቧልና የአብርሃም ዘር የተባልን እኛ የእግዚአብሔር ቃል ለመቀበል የተዘጋጀነን ስለሆነም በኢየሱስ ክርስቶስ ያመንን እኛን ለትምህርት አጽናን። የአብርሃም በረከቱ በኢየሱስ ክርስቶስ ለአሕዛብ ይሰጣቸው ዘንድ በሃይማኖትም የመንፈስ ቅዱስን ተስፋ ያገኙ ዘንድ እንደ ተጻፈ ሁሉ በላያችን ለተጠራ ለእኛም አንድነት ሰጠን። እንደዚሁም በሃይማኖት የአብርሃም ልጅነታቸውም በማስመስከር በእግዚአብሔር ዙፋን ፊት ምሕረትን እናገኝ ዘንድ ለዘላለሙ ክብር ምስጋና የሚገባው የመንፈስ ቅዱስ ፍቃድ ይሁንልን ለዘላለሙ አሜን። በረከቱ አማላጅነቱ ከእኔና ከእናንተ ከሁላችን ህዝበ ክርስቲያን ላይ በእውነት ጸንቶ ለዘላለሙ ይኑርና ይህ ተአምር ቅዱስ ገብርኤል ጢሞቴዎስንና የሮምን ቴዎድሮስን እንደረዳቸው ይናገራል። ቴዎድሮስ የሚባለው የሮም ሰው ነው። ይህንን ቅዱስ ከንጉሥ ዘንድ ወሰዱትና ንጉሥ ለጣዖት ሰገድ አለው። ያም ቅዱስ ለእግዚአብሔር እንጂ ለጣዖት አልሰግድም ስላለው ጽኑ ቅጣት ይፈጸምበት ዘንድ ለሹም አሳልፎ ሰጠው።
እግዚአብሔርን ጽናቱንና ትዕግስቱን በተመለከተ ጊዜ የመላእክት አለቃ ቅዱስ ገብርኤል ላከለትና እሱን አድኖ ሹሙን ገደለው። ከዚህም የክርስቶስ ኃይማኖት እየዞረ የሚያስተምርበት መንፈስ ጠንካራ ነጭ አምባ ላይ ፈረስ ሰጠው። በረከቱ ከኔና ከናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያላሰተ መንፈሳዊ ፈረስን እንደሰጠ ሰላምታ የሚገባው ለጦረኛው ቴዎድሮስ ወዳጅህ መሬታዊ ስጋዬን ከነፍሴ ጋራ ሳማጽንህ ወደ ሰማይ ለመሄድ በተነሳው ጊዜ መንገዴን እየመራ ባለሟልነትን ተሰጠኝ ዘንድ እቆማለሁ። ከፊትህም ክብርን ምስጋናን አቀርባለሁ። የሊቀ መልአኩ የቅዱስ ገብርኤል በረከት በእኔና በእናንተ በሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም በያለንበት እግዚአብሔር ይጠብቀን፣ ክፉን ያረቅልን፣ መልካሙን ያምጣልን። በአንድነቱ ነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘለ ዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። አምላካችን ፈጣሪያችን ኢየሱስ ክርስቶስ ሆይ ይቅርታ አምላክ ሁላችንም ይቅር በለን፣ ተዘከረን፣ ፍቅርህን በሁላችን ላይ ያሳደርብን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች በሊቀ መላእኩ በቅዱስ ገብርኤል ስም አስይዣችኋለሁ። ይህንን ድምፅ እየሰማችሁ ላይክ አለማድረግ፣ ሼር አለማድረግ፣ ሰብስክራይብ አለማድረግ ንፉግነት ነው። ተዋህዶ እንዳትቀጥል እናንተም ከሚከራከሩ ወገን እንዳትሆኑ ይህን ሁላችሁ እንድታደረጉ በእውነት በቅዱስ ገብርኤል ስም። ከዚህ በመቀጠል ደግሞ መልካ ገብርኤል በአማርኛ አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። ሰላም ገብርኤል። እግዚአብሔር ሆይ ስለ ማርያም ክብር የቀረበውን የገብርኤልን ሰላምታ ምልቻ ጉልቻ አይደለም በችሎታዊ መጠን እናገር ዘንድ የማስተዋል መጽሐፍ ልቦና ስጠኝ። ፈጣሪ ሆይ አንደበቴ እንደ ሙሴ መናገር የማይችል ኮልታፋ እንኳ ቢሆን ጥበብን የሚገልጽ ምስጢርን የሚያስተረጉም ጳራቅሊጦስ አሮን አንደበት ይሁነኝ። ሰላም ለተፈጥሮትከ ቅዱስ ገብርኤል ሆይ የስሙ ትርጓም የማይመረመር ካለመኖር ማለት ከኢሚንት ግብር ቀዳማይ የእሁድ ሰዓት ሌሊት ለተከናወነው ስነ ተፈጥሮ ሰላም እላለሁ። ገብርኤል ሆይ ማኅተሙ የአይሁድ ንጉሥ ይህ ነው የሚል የሕፃኑ ኢየሱስና የእናቱ የማርያም መልአከ ስዕል የተሳለብህ የበልዓም ራእዩ ኮከብ የልደት ሐዋርያ አንተነህና ሰላም ለዝክረ ስምከ ቅዱስ ገብርኤል ሆይ ተመራምሮ ለማይደረስበት ስም አጠራር ሰላም እላለሁ። ነገር ግን አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ይመስላል። ቅዱስ ገብርኤል ሆይ የአንበሳ የገጽ የላህምና የንስር ስነ ገጻቸው ካላቸው ኪሩቤል ጋር የእግዚአብሔር ዙፋን የተሸከምክ የክብር የሰው ስነ አምሳል ሕዝቅኤል ያየህም ከኪሩቤል አንዱ አንተነህና ሰላም ለስዕርተ ርእስከ ቅዱስ ገብርኤል ሆይ እግዚአብሔር ልዩ በሆነ ምስጋና ዘውድ ላቀናጀው ራስህና ስዕርተ ርእስህ እጅ እየነሳው ሰላም እልሃለሁ። ገብርኤል ሆይ የቃልህ ብርሃን ከጽንፍ እስከ ጽንፍ የሚደርስ ስነ ጸዳሉም በአራቱ ማዕዘን ዓለም የመላ አንተ ከምስራቅ የወጣ ፀሐይ ነህ። ሰላም ለገጽከ ቅዱስ ገብርኤል ሆይ እጅግ የሚያስፈራ በእሳት ነበልባል መካከል የነነዌ ንጉሥ ያየው ከመላእክት ገጽ የደስታ መልአክ ላለው የደስታ መልክ ላለው ገጽ ሰላም እላለሁ። ቅዱስ ገብርኤል ሆይ በንጽህና ልብስ ተክኖ የተሰየምክ አንተ በፍርድ ያይደለ በቸርነት እድን ዘንድ
የነገውንና የሰርኩን መስዋዕት የምታሳረግበት ጊዜ እኔን ያጠውን ኃጣት ታስተሰርይ ዘንድ ሰላም ለቀራናን በቲከ ቅዱስ ገብርኤል ሆይ እንቅልፍ ለማይፈታተናቸው ላይኖች ቀራናብትና ዓለምን በብርሃናቸው ለሚያገለግሉ ከዋክብት አይኖች ሰላም እላለሁ። ቅዱስ ገብርኤል ሆይ አንተም እንጂ የሰላም ረፍት ተሰጠይ ዘንድ ትጋ። ቅዱስ ሚካኤል ለሙሴ ጠባቂ ሆኖ በተሾመ ጊዜ ታላቁን የኤርትራን ባህር ከፍሎ አሻግሮታልና ሰላም ለአእዛኒከ። ቅዱስ ገብርኤል ሆይ የአባካላዊ ቃል መሳክው ብርሃን ለሆነ ጆሮች ሰላም እላለሁ። የውበታቸው ጸዳል የበረሃ አበባ ለሚመስለው ጉንጮች ሰላም እላለሁ። ቅዱስ ገብርኤል ሆይ ከጭንቅና ከመከራ ለማውጣት የተላክ መልአክ ነህና ሰለስቱ ደቂቅ በእሳት ጉድጓድ በተጣሉ ጊዜ ሁለቱ ክንፎችህን ጋርደ ከመቃጠል እንዳዳንሃቸው እኔም ደግሞ አገልጋይን በረድኤት ኃይል አድነኝ። ሰላም ለአይናፊከ። ቅዱስ ገብርኤል ሆይ በጎ መዓዛ ያለው ሽቱ መመንጫ ለሆነ አፍንጮች ሰላም እላለሁ። የንጽህና የቅድስና መገኛ ለሆኑ ክንፎች ሰላም እላለሁ። ቅዱስ ገብርኤል ሆይ ለሐና ልጅ ለማርያም ደስ የሚያሰኝ ምስራችን እንዳበሰርካት ለእኔም የምጸድቅበትን የምድንበትን የምስራች አበስረኝ። የመልካም ምስራች ማብሰር ለአንተ ክፍልህ ነውና ሰላም ለአፉከ። ቅዱስ ገብርኤል ሆይ ተጠራጣሪው ዘካርያስ ለገሰጸው አፍ ሰላም እላለሁ። ደስታንና ፈገግታን ለሚያሳዩ የእንቁ ባህሪ ላለው ጥርሶችም ሰላም እላለሁ። ገብርኤል ሆይ በባህሪ የኢዮብ መንፈስ ባህሪ የተመሳሰሉ የዝምታ መልአክ ነህና አመፃን እንዳይናገር ለአፌ ጠባቂ ሆነው ለከንፈሬም የትዕግስት መዝጊያ አበጅለት። ሰላም ለልሳነከ። ቅዱስ ገብርኤል ሆይ ማህተመ ባህሪው ቃልህ ለሆነ አንደበት ሰላም እላለሁ። የባቢሎን የእሳት ውእት ወደ ቀዝቃዛ የለወጠ ለስትንፋስ ጠልም ሰላም እላለሁ። ቅዱስ ገብርኤል ሆይ ጻድቃኖችን ሁሉ ለመራዳት የታመንክነህና አስቀድሞ ቂርቆስንና እናቱን እየሉጣን እንዳዳንካቸው እኔንም ደግሞ የመከራው ቁስል እንዳይጠዘጥዘኝ እንዳይነዘንዘኝ ከእሳት ነበልባል አድነኝ። ሰላም ለጉርኤከ የሚያስደስት ጣዕመ ዜማ መፍለቂያ ለሆነ ጉሮሮ ሰላም እላለሁ። ዳግመኛም በንጽህና ሀብል ለአጌጠ አንገት ሰላም እላለሁ። ቅዱስ ገብርኤል ሆይ ከላይ ከሰማይ ተልከ ወደ ድንግል ማርያም በወረድክ ጊዜ የእግዚአብሔር ቃል ያለ ድካምና ያለ ህመም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማኅፀኑ አደረ። የልዑልም ኃይል የሚያስደን ግርማ ጠበቃት ጋረዳተ። ሰላም ለመትከፍትከ። ቅዱስ ገብርኤል ሆይ የቅድስናን ልብስ ተክህኖ ለተጎናጸፈ ትከሻ ሰላም እላለሁ። ረቂቅ የሆነ የብርሃን ሞጣህት ለደረበ ለዘባን ሰላም እላለሁ። ቅዱስ ገብርኤል ሆይ በጎ ነገር ለመናገር ለመፈጸም እችል ዘንድ የድርሰት መንፈስ አሳደርብኝ። እዝራ ኡራኤልን አጥብቆ ደግሞ በለመነው ጊዜ ምስጢራትን ደግሞ የሚገልጽ መንፈስ በእሳት ጽዋ ደግሞ ግቶታልና ሰላም ለእንግዳአከ። ቅዱስ ገብርኤል ሆይ ስነ ባህሪ ለማይመረመር ደረት ሰላም እላለሁ። ጻድቃኖች ደግሞ የሚጠለሉበት ክንድህ ስፋት ሰላም እላለሁ። ቅዱስ ገብርኤል ሆይ እግዚአብሔር ብቻውን ቢያውቅ እንጂ ስለ አንተ ተፈጥሮ ማን ሆነ ማን አስቦ የሚደርስብህም የለም። ባህሪህም እንዴት እንደሆነ መርምሮ የሚያውቅም አይኖርም። ሰላም ለአእዳዊከ። ቅዱስ ገብርኤል ሆይ እግዚአብሔር በመለኮታዊ ችሎቱ ደግሞ አስተባብሮና አቀነባብሮ ለፈጠራቸው እጆችህና ለሁለቱ ረቂቃን ወሮቶችህ ደግሞ ሰላም እላለሁ። ቅዱስ ገብርኤል ሆይ የክርስቶስን የወላጅ እናቱን ሐዋርያ አንተ ነህና እሳቱ ከማይጠፋ ትሉ ከማንቀላፋ የኩነኔ ጉድጓድ መንጥቀህ ደግሞ አውጣኝ አውጣነ። ሰላም ለኩርናከ። ቅዱስ ገብርኤል ሆይ ከዳራና ከቂሮስ እስከ ክርስቶስ መወለድ ያለውን ዘመን መጥኖ ለከነዳ ክንድህና እደ ኩርና ሰላም ላለው። ቅዱስ ገብርኤል ሆይ ያዘኑትን የምታረጋጋ ጻድቃንን የምትጎበኛቸው አንተ ስለሆንክ ሐዘንን የሚያስረሳ የደስታ ወይን አጠጣኝ። ላዘኑ ለተከዙ ወይን ያጠጧቸው ዘንድ ሕግ ተሰርቷልና ሰላም ለረሃከ። ቅዱስ ገብርኤል ሆይ ብሩክ ጸጋን ለሚገልጥ መጽሐ መዳፍ ሰላም እላለሁ። የክቡር መልአክ ጣቶች ለሆኑ ነበልባላዊ ጣቶች ሰላም እላለሁ።
ቅዱስ ገብርኤል ሆይ ወደ እውነተኛው አምላክ አደራ አስጠብቀኝ። በዚህ ዓለም ጧት የተናገረውን ማታ የሚደግም ዘመድ ወይም ደግሞ ወዳጅ አይገኝምና። ሰላም ለአጽፋረ እድየከ ቅዱስ ገብርኤል ሆይ ብርሃናትንና ለተጎናጸፈ ለጣቶች ጽፍር ደግሞ ሰላም ላለው። በሁለት እሳታውያን አክናፍ ላሸበረቁ ጎኖች ሰላም ላለው። ቅዱስ ገብርኤል ሆይ ስለ እኔ ሕይወቱን አሳልፎ የሰጠውን ፈጣሪ በአርያህና በአምሳሌ የፈጠርከውን እንዴት ታጠፋዋለህ? አሳምረ ያነጽከውንስ ሕንፃ ስለምን ታፈርሰዋለህ እያልክ ማልደልኝ። ሰላም ለከርስከ ቅዱስ ገብርኤል ሆይ ምግቡ የምስጋና ጣዕመ ህብስት ለሆነ ሆድ ሰላም ላለው። የሦስቱ ሕዋሳት አካል መሥዋዕት ለሆኑ ጽሩይ ደግሞ ልቦና ሰላም ላለው። ገብርኤል ሆይ ለዚህም አንተ የሕያዋን ሕያው ነህ። ሰው ግን ይሞታል፣ ወደ መሬትነቱም ይመለሳል። ሕይወቱም እንደ ጢስ ብንብላ ትጠፋለችና። ሰላም ለህሊናከ ቅዱስ ገብርኤል ሆይ ምስጋናን በዝማሬ ድምፅ ለሚያሰማ ወይም ለሚያመሰግን ህሊና ሰላም ላለው። የሥጋዊ ባህሪ ክፍል አካል ግን በባህሪ የሌለ ነውና። ቅዱስ ገብርኤል ሆይ የደህንነት መልአክ ነህና እኔን ደግሞ አገልጋይህን ከችግር ደግሞ አውጣኝ። ይልቁንም ጠላቴ ሰይጣን የመቅሰፍት እሳት ወላፈኑን በእኔ ላይ በነዛ ጊዜ ፈጥነ በከንፎች ደግሞ ጋርደኝ። ሰላም ለአማውቲከ ቅዱስ ገብርኤል ሆይ ለሚጠሩት ፈጽሞ የሚራራ ሩሩ እሳታዊ ነባለባላዊ አንጀት ሰላም ላለው። ቅዱስ ገብርኤል ሆይ አንተ በሁሉ ዘንድ አሸናፊ ነህ። አንተ በእግዚአብሔር ዘንድ መሥዋዕትን የሚያሳርጉ የካህናት ሰማይ ሱራፌል ጓደኛ ነህ። ምናልባት ቅዱስ ሚካኤል ቢተካከልህ እንጂ እንዳንተ ማናለ። ሰላም ለህንብርትከ ቅዱስ ገብርኤል ሆይ ስነ ባህሪው ረቂቅ ለሆነ ህንብርት ሰላም ላለው። በብሩህ መብረቅ ለተሸለመ ነበልባላዊ ወገብ ሰላም ላለው። ቅዱስ ገብርኤል ሆይ እኔ ልበ ክፉ አፈ ጻድቅ ስሆን ንስሐ ሳልገባ በከንቱ ሞት ይሆን? እባክህ የእድሌን ዕጣ ፈንታ ንገረኝ። ሰላም ለአቋያጺከ ቅዱስ ገብርኤል ሆይ በሰላማዊ አምላክ ፊት ዘወትር ተንበርክከው ለሚሰግዱ ጉልበቶችህና አቋያጾች ሰላም ላለው። ቅዱስ ገብርኤል ሆይ ስንፍናን የምታወግዝ የእውቀት ባለቤት እንደ መሆን በዘመን ጥበብ በሰነፎች ልቦን አዳራሽ ሰራች። ለአዳራሽነቷም ደግሞ ሰባት አምድ አቁማለች። ሰላም ለራሃከ ቅዱስ ገብርኤል ሆይ ተውላጠ ስሙ ብልጣሶር የሚባል በነቢየ ዳንኤል ፊት በመግለጽ በኤፍራጠስ ወንዝ ዳርቻ ለቆሙ እግሮች ሰላም ላለው። ቅዱስ ገብርኤል ሆይ ከቀድሞ ጀምሮ ያዘኑትን የምታረጋጋ አንተ ነህና በመከራና በጭንቅ በባቢሎን የሚኖሩ የእስራኤል ከምርኮ መመለስ እንደዚሁ ነቢይ በሕልሙ ነገርከው። ሰላም ለሰኮና ከቅዱስ ገብርኤል ሆይ በዚያ ድብልቅልቅና ሽብር በሆነች ዕለት ከጌታ ደግሞ እግር መስቀል ደግሞ ስር ለቆሙት ተረከዞችህና ጫማዎች ሰላም ላለው። ቅዱስ ገብርኤል ሆይ የጌታን ትዕግስት የአይሁድን ግፍ ተመልክተ በታላቅ አደባባይ ላይ ደግሞ ሰይፍ ቁጣህን አምዘገዘከው። ቅዱሳት አንስት ግን ክርስቶስ ተነስቷል ስላልካቸው የትንሣኤውን ምሥራች ይነግሩ ዘንድ ወደ ሐዋርያት ሄዱ። ሰላም ለአጽቢከ ቅዱስ ገብርኤል ሆይ በእግሮቹ ላይ ደግሞ ለሚያበሩ አስሩ ጣቶች ሰላም ላለው። በብርሃንነትን ደግሞ በነጸብራቅነት ለሚተባበሩ ጥፍሮችህም ሰላም ላለው። ቅዱስ ገብርኤል ሆይ የትህትናን የጽድቅ መምህር እንደመሆንህ መጠን በየዕለቱ በበጎ በጎ ነገርን አስተምረኝ። በኃላፊ ንብረት ደግሞ የሚመካና በሀብት ብዛት የሚተማመን የሰው ልማድ ወገን ሁሉ ሐሰተኛ ነውና። ሰላም ለቆምከ ቅዱስ ገብርኤል ሆይ የማረጋጋትና የደስታ መገኛ ለሆነው አካለ ቆምህ ሰላም ላለው። ከፍጥረት ዓለም እስከ ዛሬ በሕይወትነት ላለው ስነ መልክህም ሰላም ላለው። ቅዱስ ገብርኤል ሆይ በየጊዜው የዘመኑን መድረስ ደግሞ አስረዳኝ። ልቦናዬ እስራኤል ከፋርስ ምርኮኝነት ነፃ እስከሚወጣበት ድረስ ዳግመኛ ምድር ርስት የሚገባው መቼ ነው እያልከ አስባለሁና። ሰላም አልቦም ሰብ ቅዱስ ገብርኤል ሆይ ከሰው ወገን ከቶ ጠዋትና ማታ እንደኔ ሐዘንና ትካዜ
የሚበዛበት የለም። ከመላእክት ወገን እንዳንተ ያዘኑትን የሚያረጋጋ የለም። ቅዱስ ገብርኤል ሆይ ለዚህ ሆነው አውቄና ደሞ አንተን አመኜ ይህን ያቀረብኩልህን ጸሎት እንደ ትልቅ ዋጋ ቆጥረህ የማረጋጋት ቃልህን አሰማኝ። ቅዱስ ገብርኤል ሆይ ሰላም ላንተ ይሁን። የጥንቱን ደሞ የመዳን ተስፋ በመስበክ አዲስ የምስራች ዜና ለመናገር በክብር ወደ ድንግል ማርያም የተላክ ገብርኤል ሆይ ሰላም እንልሃለን። የኤልሳቤት ልጅ ዮሐንስ ከተጸነሰ በኋላ ለዳዊት ልጅ ልዩ ምስራች ትነግር ዘንድ ወደ ገሊላ ምድር የተላክ ገብርኤል ሆይ ሰላም እንልሃለን። ገብርኤል ሆይ ሰላም ላንተ ይሁንና ድንግል ማርያም ቃልህ ሰላም ላንተ ይሁን ባለች ጊዜ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያን ጊዜ መለኮት ከእሷ ሰው ሆነ። ገብርኤል ሆይ ሰላም ላንተ ይሁንና ድንግል ማርያምን ተፈስሂ ደስ ይበልሽ ባልካት ጊዜ መንፈሰ ቅዱስ ስጋዋን አነጻ የልዑል ኃይል ጋረዳት። ድንግል ማርያምና ሕፃኑ ልጇ በኢየሱስ ክርስቶስ ካሉበት ምድረ ይሁዳ እስኪደርሱ ድረስ ሰብአ ሰገልን በኮከብ ምልክት የመራሃቸው ገብርኤል ገብርኤል ሆይ ሰላም እንልሃለን። በእግዚአብሔር ልጅ ተመስለ በእሳቱ ጉድጓድ በመገኘት ለአናንያንና የእሳቱ ነበልባል እንደ ውርጭ ያቀዘቀስከው ቅዱስ ገብርኤል ሆይ ሰላም እንልሃለን። ገብርኤል ሆይ ለድንግል ደስታን የተመላ ቃል ሰላም ባልካት ጊዜ በመለኮት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ስለዚህ ምሕረትንና ፍርድን ታሰጠኛለህ በማለት እየተቀኘውና ንጹሕ ዝማሬን እየዘመርኩ ሰላም እላለሁ ዘንድ አቤቱ ተገለጽልኝ። ከነድ እሳት ለተፈጠርክ ቅዱስ ገብርኤል ሆይ ሰላም እንልሃለን። የብርሃን ራስ ወርቅ የተቀናጀ ገብርኤል ሆይ ሰላም እንልሃለን። የአሸናፊ ኃይል መልአክ ቅዱስ ገብርኤል ሆይ ሰላም እንልሃለን። የቀሊለ ክንፍ ገብርኤል ሆይ ሰላም እንልሃለን። ከፍጹም ጥፋት እድን ዘንድ ክንፍህን ጋርደኝ። ወደ ድንግል የተላክ ገብርኤል ሆይ ሰላም ላንተ ይሁን። የደስታ ምስራች ተናጋሪ ገብርኤል ሆይ ሰላም ላንተ ይሁን። ነበልባላዊ ኦፈ ሰማይ ሆይ ሰላም ላንተ ይሁን። ደስታን አብሳሪ ሆይ ሰላም ላንተ ይሁን። የአካላዊ ቃልን የመጸነስ ብስራት በማኅፀነ ማርያም ላሳደርክ ሰላም ላንተ ይሁን። በመልአከ ሞት ከመውደቅ የምትታደግ ገብርኤል ሆይ ሰላም ላንተ ይሁን። አማላጅነት በመታመን ተስፋ እናደርጋለን። በመዓልትም በሌሊትም አንተ ጠብቀን አሜን። አቤቱ የሰራዊት ጌታ ልዑል እግዚአብሔር ሆይ አንተ ካላዘንክልን ካልረዳህን ደካማንን ስንጽፍ ስናርም ስናነብ ስናትም የጎደለውን የነጠበውን በአፈ መላእክት ሙላልን አሜን። ዘድርሳነ ዘቅዱስ ገብርኤል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ ዘቅዱስ ገብርኤል ሊቀ መላእክት መድኅንኤል ሕያውታኤል አውካኤል ተርቡታኤል ግኤል ዝኤል ቡኤል ሎንተ ቃላት ዘነግሮ እግዚአብሔር ለቅዱስ ገብርኤል ሊቀ መላእክት አመ ተጻብኦ ለዲያብሎስ ወአመ አብሰራ ለቅድስት ድንግል ማርያም ከመ ይትደንግጽም ቃሉ ማህያዊ ከማ አድህነነ እምድንጋጼ መዓልት ወለሌተ ለኩልነ ህዝበ ክርስቲያን። ሰላም ለከ ገብርኤል ሀበ ድንግል ተፈናዊ። ሰላም ለከ ገብርኤል ብስራታዊ። ሰላም ለከ ጽንሰ ቃል አለባዊ። ሰላም ለከ ኦፈነድ ሳተ አርያማዊ። ሰላም ለከ ፍስሐ ዜናዊ። ሰላም ለከ እምእደ ሞት ቤዛዊ። በታምኖን ሴፎትም ባሌ ዚአከ መዓልተ ወለሌተ ቀበነ አንተኦ አምላከ ቅዱስ ገብርኤል ቀበኒ ዋድነኒ መከራ ስጋው ነፍስ ሊተለኩልነ ህዝበ ክርስቲያን ለዓለመ ዓለም አሜን። አብሳሪ ትስብእት ቅዱስ ገብርኤል ሆይ መልካም ዜናን ማብሰር ክፍልህ ነውና መልካሙን የምስራች አብስረን። ቅዱስ ገብርኤል ሆይ ራራልን። ቅዱስ ገብርኤል ሆይ ስራችንን ባርክልን። ቅዱስ ገብርኤል ሆይ ቤተሰቦቻችንን ባርክልን። ቅዱስ ገብርኤል ሆይ ሀገራችንን ባርክልን። ቅዱስ ገብርኤል ሆይ ዓለማችንን ባርክልን። ሊቀ መላእክት ቅዱስ ገብርኤል ሆይ እድል ፈንታችንን ከመልካም ስራና ከመልካም ፍጥረት ጋር አድርግልን። ሊቀ መላእክት ቅዱስ ገብርኤል ሆይ አንደበታችንን ስራችን ከስተት ከበደል ጠብቅልን። ሊቀ መላእክት ቅዱስ ገብርኤል ሆይ እድልን ባድላችንን ባርክልን። የሊቀ መላእክት የቅዱስ ገብርኤል ሆይ
ከአስመሳይና ከአሉባልተኛ ሰዎች በክንፍ ከለለን። ሊቀ መላእክት ቅዱስ ገብርኤል ሆይ ከመቅሰፍና ከነጣቂ አውሬ ጠብቀን። ሊቀ መላእክት ቅዱስ ገብርኤል ሆይ በተሰጠህ ታላቅ ክብር በዚህ ዓለም የተሰጠነ ኑሮ ባርከ ሰማያዊ ኢየሩሳሌም እንወርስ ዘንድ ቃል ኪዳንን አይለየን። አሜን። የቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን። ከመልአኩ ከቅዱስ ገብርኤል በረከት ያሳትፈን። ታመው በሆስፒታል ታመው በቤታቸው ታመው በጸበል ስፍራ ታመው በተለያየ ቦታ በተለያየ ዓለም ጠያቂ አጠወደቁትን ሁሉ እግዚአብሔር ያስብልን። የቅርታ አምላክ ይቅር ይበለን። ለታሰሩት መፈታትን ያላክልን። ሁላችንም ሰላሙን ያበዛልን ዘን ጾሙን ጾመ ድነት ያደርግልን ዘን በአንድነት ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ። መንግሥትህ ትምጣ። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ። በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ለሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ይህንን ድምፅ የምትሰሙ በሊቀ መላእክት በቅዱስ ገብርኤል ስም ሼር፣ ላይክ፣ ሰብስክራይብ በማድረግ ለምእመናን ይህንን ጸበል ጸድቅ ይህንን ድርሳን ሰምተው ከተያዙበት እስራት እንዲፈቱ በእውነት የመዳን ቀን ዛሬ ስለሆነ እንዲድኑ ምክንያት ትሆናቸው ዘንድ ለመዳን ደግሞ ዛሬ ብቻ ሳይሆን አሁን ስለሆነ ይህንን በእምነት እንዲጸኑ እንደዚህ ሰለስቱ ደቂቅ አንተ ለሰራኸው ምስል አንሰግድም ብለው የታገሉትን ትግል ቀላል ስላልሆነ ምእመናንን ይህን ልታስተላልፉ ይገባልና ሁላችሁም ጠይቃለሁ። የእግዚአብሔር ሰላም በሁላችን ላይ ይኖር። ከዚህ በመቀጠል ደግሞ ስንክሳረ ዞራ ጥር 19 ቀን የሚነበበው በስላሴ ስም አነባለሁ። አንድ አምላክ በሆነ በአብ ወልድ በመንፈስ ቅዱስ ስም ጥር 19 በዚህ ዕለት የከበሩ የአባ ዝሁራ የአባ ባሱራ የእናታቸው የኔራ ስጋቸውም ተገኘ። እሊ የከበሩ ተጋዳዮቹም ጣም በሚመልክበትም ዘመን ሳብሳ ከሚባል አገር በሰማዕትነት ሞቱ። ስጋቸውን በሳብሳ አገር በቤተ ክርስቲያን ውስጥ የሚኖሩ ሆኑ። ከንጹሐን ሰማዕታት ዘመን ከ947 ዓመት በኋላ የአፍረንጊያ ሰራዊት ግብፁን ከበቧት። የድምያጥንም ከተማ ወስደው በዚያ ነገሱ። ከእርሷ ጋርም በዙሪያ ያሉ ታላላቅ ከተሞችን ያዙ። የኮሞል ንጉስም ይህም የግብፅ ንጉስ ነው። የአፍረንጊያውያንም ይዋጋቸው ዘንድ ከግብፅ ጋር ሁሉ ብዙ ሰራዊትን ሰበሰበ። ሰራዊቱም ሲጓዙ ብዙዎችን አብያተ ክርስቲያናትን አፈረሱ። ከፈረሱትም ውስጥ አንዲቷ የእሊ ቅዱሳን ሰማይታት ስጋቸው በውስጡ ያለባት ናት። ከሰራዊቱም አንዱ የቅዱሳን ሰማይታት ስጋ ያለበትን ሳጥን ወሰደ። በውስጡም የሚደሰትበትን የዚህን ዓለም ገንዘብ እንደሚገኝ አስቦ በከፈተው ጊዜ ከእንቁ የከበረ ቅዱሳንን ስጋቸውን አገኘ። ክብራቸውም ግን አላወቀም። ከቤተ ክርስቲያን ግድግዳ ላይ ስጋቸውን በትኖ ሳጥኑን ወስዶ ሸጠው። ምሕረቱ የበዛ የሚታገስ ልዑል እግዚአብሔር ወደ አፍረንጊያ ሰራዊት እስከሚደርስ በእርሱ ላይ ታገሰ። ጦርነቱን በገጠሙ ጊዜ ከሁሉ አስቀድሞ እርሱ ተጋደለ። ባልንጀሮቹንም ምስክር እንደሆኑ ወደ ሀገራቸው በተመለሱ ጊዜ የእግዚአብሔርን ክብር ፈጽመው ሰበኩ። እንዲህም አሉ፣ እርሱ አስቀድሞ በሰይፍ ተመታ፣ ራሱንም ተቆረጠ፣ ጎኖቹንም ሰነጣጥቀውት በክፉ አሟሟትም ሞተ። የቅዱሳንን ስጋቸውን ያ ሰው በበተናቸው አንድ የአንድ ቄስ ሚስት የሆነች አንዲት ምእመን ሴት ቆማ ትመለከት ነበረ። ከዚህም በኋላ በጭልታ ወደ እሳቸው ገብታ ደስ እያላት ወስዳ በመጎናጸፊያዋ ጠቀለለቻቸው። እስላሞችንም
ከመፍራቷ የተነሳ በቤተ ክርስቲያን ማዕዘን ውስጥ አኖረቻቸው። መጎናጸፊያዋም እንደ ተጠቀለለ በጡብ ሸፈነቻቸው። በዚያም ጠብ ተሸፍነው በዚያ ማዕዘን ውስጥ 20 ዓመት ያህል ኖሩ። ከቀነ ብዛትም የተነሳ ያቺ ሴት ወሪያቸውን ረሳች። እግዚአብሔር ለወገኖቹ ጥቅም ይገልጣቸው ዘንድ በወደደ ጊዜ በዚያ ሴት ፊት ሌሎች ሰዎችን አስታወሷቸው። እሷም በዚያን ጊዜ አስታውሳቸው ለካህናቱና ለምእመናን ነግራ በቦታቸውን አሳየቻቸው። ካህናቱም ገብተው ስጋቸውን አነሱ። ያማረች ሳጥንም ሰርተው በውስጧ በክብር አኖሯቸው። እንደ ዘሬቱም ዕለት በዓልን አደረጉላቸው። ሁል ጊዜ በዚች ዕለት በዓል ያደርጉላቸው ዘንድ ስማቸውን በበዓላት ግጻዊ መጽሐፍ እንዲጽፉ የአገሩ ኤጲስቆጶስ አባ ገብርኤል አዟልና ከአጽሞቻቸው ድንቅ ታምራቶችን ተገለጡ። ከታምራቶቹ አንዲቱ የታወረች ልጅ ያለቻት ሴት ነበረች። ተስፋ ከቆረጠችም በኋላ ከቅዱሳን አጽም ተማጸነች። በተማጸነች ጊዜ ዓይኖቿ ተገልጠውላት አየች። እሊህም ሰማዕታት በዚህ ክብር ያከበራቸውን የክብር ባለቤት ጌታችን ኢየሱስ ክርስቶስን አመሰገነችው። በረከታቸው ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። በዚች ዕለት የበርስጢናን የአባ ያፍቅረነ እግዚኦ መታሰቢያ ነው። ልዩ በረከታቸው ከኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። ያለ ሐሰት የቀረብነውን ጸሎት ልመናችንን እግዚአብሔር ይቀበል እንደ ቸርነቱን እንጂ እንደኔ ኃጢአት ብዛት አይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ የአምላክ በጎ ፈቃድ ይሁን። እንዲህም ብለን ቅዱስ የሆነውን ስሙን አባታችን ብለን እንጠራለን። አባታችን በሰማያት የምትኖር ስም ይቀደስ፣ መንግስት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። እናቱ የወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘለ ዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች ይህንን ፕሮግራም የምትከታተሉ ሁላችሁም ሼር ላይክ በማድረግ ለምእመናን እንድታደርሱ በስላሴ ስም እንጠይቃችኋለን። እመቤታችን በረድኤት አትለይ ስሉስ ቅዱስ አገሩን ከጥፋት ሰውን ከመቅሰፍት ይሰውሩልን። ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን ይቀድስልን። ፈጣሪ ከመሰናክል ይሰውርልን። ለፍጻሜ የእኛም ደስተውን እያየን ለፍጻሜ ያብቃልን። እግዚአብሔር ወገኖቻችን በያሉበትን በሰላም ለቤታቸው ያብቃልን። አሰንበት ረድኤት በረከት ያሳ ስሉስ ቅዱስ በረድኤታቸው አይለዩና አቡነ ዘበሰማያት ይትቀደስ ስምከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ይትቀደስ ዕለትነ ሀበነ ንምረቅ ለነ አበሳነ ወጌጋየነ ከመ ንሕነኒ ዘበጸሬ ተመንዝ ውስተ መንሱት አላዕርን እንሆ ባልሐነ እምኩሉ ኩይ ስመ ዘያገድ መንግስት ኢሎሰ ያላለም ዓለም በሰላም ቅዱስ ገብርኤል መልአክ ወዘዴ ማርያም ሰላም ለኪ ድንግል በልና ጊ ድንግሎ ስጋ መግዚር ጽ ሰላም ለ ብሩታ እንዲማን ሶሩ በቀርጽ እየተፈሰሰት ኦም ሊተጸጋ ዘርሳል ወጸል ምረታ ፍቅሮ ኢየሱስ ክርስቶስ ከመስራኤል ናታ አይነ ተመጽነ እግዚአብሔር ኢየሱስ ክርስቶስ ወደ እስራኤል ክማት ያተዘገበር ክሙስ ከዚህ አበዌ ካይናት ዋዌ ዲያቆናት አግብርቶ የመበት ምኩን ፍቷን ወንጹሃን የረሴን ድሏን ለመንግስተ ሰማት ለዛለፈ ስሬት ወለዘ መጽቅበት እግዚኦ ማረነ ክርስቶስ 12 በእንተ እግዝእትነ ማርያም እንበል በስህተት በግርፈት በእውቀት ባለ እውቀት የማይሰራ ኃጢአት እግዚአብሔር ይፍታ። እንግዲህ ወደ 20 ዓመት ሊሆን ቤተክርስቲያን ፈርሶ ከዚሁ በተጨማሪ አባታችን አቡነ ገላውዲዮስ ያረፉበት ቦታ ይህን እጅግ አድርጌ ማሳሰብ ወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዜል ቁጥር መላክ ለምትፈልጉ እንደዚሁም የዜል ቁጥራችን እዚህ ጋር አስቀምጠናል። ካሻፕም ለምትፈልጉ የካሻፕ ቁጥር እዚህ ጋር እንደምትፈልጉት አለ።
እንደዚሁም ፔፓል በፔፓል መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትስአፕ ቁጥሬ 00417797732 ደረሰኝ ጫችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን በጣም እና